ኦፊስ የት ነው? ኦፊስ የለኝም ከቤቴ ነው የምሰራው። ከመታመን ይኮን እንሰራለን ማታመን ይኮን ይቀር። ግዴታ ተጨንቀህ ረመዳን ጠብቀህ አንድ ማስተዋቂያ ተሰራ። እንዴ ክራይም ሁሉ አይመስላል ሰውን በዚህ ደረጃ ማኒፕሌት ማድረግ። አንያል ናገረውም ለምሳሌ የምሰራቸውን የምጠቀማቸው ቴክኒክሱ በጣም የሚያስፈራ ይነገር ነው ፎር መጣ። ላይ ከመሞትም በላይ ፕሮባብሊ የሚያስፈራ። እኔ ምንም ደብቀው ነገር አልዋሽም እዚህ ቦታ ላይ ያለሁት ማለት ማሚን በዋሽ ታመናለሁ ቀይ ስለሆንኩኝ። ሳምንት ነው የሚለቀስልህ። ብዙ ነው ሳምንት እንደውም። ሶስተኛው ቀን ላይ ካርታ ጫዋታ ይጀምራል። ጸሎት አደርጋለሁ በቃ ጌታ እኔ የምፈልገው የዛሬ አመት በዚህ ስራ እንደዚህ እንደዚህ ቦታ ላይ መድረስ ነው እንደዚህ ማድረግ ነው የምፈልገው እና ጸሎት አደርግና ያ አመት ሲመጣ ወደ ኋላ ዞር ብዬ ሳስበው እኔ ጸልይኩት እዛ ማዶ ይሄን ያለው እዚህ እንደዚህ አይነት ሰልፍ ሄልፕ ኮንቴንት ኮንሱም ስታደርግ የሆነ ሰዓት ላይ መተነፈስበት ቦታ ትፈልጋለህ። ለዛ ነው ብዙ ሞቲቬሽናል ስፒከር ይበዛው በነገር ላይ ብዙ አልዝናናም ፊልም አላይም ሙዚቃ ያንላል አዳምጥም ኳስ አላይም ከጓደኞቼ ጋር ማታማታ አልወጣም ምንም ባደርግ ምክንያቱም ሁሉም ፈን የሚባሉት ነገሮች ሆኖ አርጋቸዋለሁ ስፔሻሊ ግቢ ሆኜ ፈጥቻለሁ እዛ ጋር ነው ያውም ትራሽ አይደለም ወቀት ያለው ነገር ይሰጥ ለብሮ ማይከፈለ ያ ይከፈለን ይገባል እና ላይክ ደማችሁም ሊፈላ ይገባል ሌትስ ጎ ይታ ራሳችንን አስተዋቀን እንጀምር ዛሬ እሺ የዛሬ ጋስታችን ዮናስ መሀመድ ዮናስ ያረን ስለስም ያራ ምን ላይ ላይ ይችላል ሰዎች ምን ነገር ያው ሶሻል ሚዲያ ቦሪንግ ስታፍ ስለ ቢዝነስ የሚያወራ development I'm not that boring yeah entertainment so አይደለም የሆነ ሰዎችን ማስቀ ማማይ so አይደለም አብዛኛው ነገር እኔም የሚያስደስተኝ business ነው ስለ ማውራው ስለ business ስለ self improvement ምናምን ነው ላለፉት አንድ አመት actually like dedicating your content search አለው youtube ላይ ምናምን almost ከ150 ምናምን ሺህ በላይ subscriber I was amazed 150 ሺህ መድረሱን ሳይ yeah እኔ ራሱ like every day በየቀኑ 1000 ሰው subscribers ሲጨምር ይሄ ሁሉ ሰው ስለ business ለመማር ነው ግራ ይገባኛል አዎ ለምን ጀመርከው ቻናሉ? ኢንተረስቲንግ ሶ ከጓደኛዬ ጋር ያወራ ነበርና መጀመሪያ ሐሳቡ የመጣው ኮቪድ ላይ ነበር። ሶ ለኔ ኮቪድ ሪሃብ ነበር። ሶ ጥሩ ሲቹዌሽን ላይ ነበርኩ ምናምን። ሶ ወደ ኮቪድ ስመለስ ሰውነቴንም አይምሮዬንም ለመገንባት ነውና ብዙ አነበብኩ። ብዙ ቪዲዮዎችን ፖድካስቶችን ምናምን መለከት ነበርና አጋጥሞች ኮን አላቅም ግን እንደዚህ አይነት ሰልፍ ሄልፕ ኮንቴንት ኮንሱም ስታደርግ የሆነ ሰዓት ላይ መተነፈስበት ቦታ ትፈልጋለ። ለዛ ነው ብዙ ሞቲቬሽናል ስፒከር ይበዛው በነገር ላይ መናገር ትፈልጋለ አይምሮህን ይቆጣጠረውና ማለት ወዴት ላርገው እነዛን ሐሳቦች ሼር ማድረግ ፈልጋለሁ ከሰዎች ጋርና why not የሆነ ጊዜ ላይ ኮንቴንት ክሬሽን ነ ጌሪ ቪን ምናምን ስመለከት ካሜራን ፍሊፕ አርገ ሪከርድ አርገ ምናምን ሲል አይ ዲድ እና በሰልፊው ነበር ሪከርድ ያደረኩት ብለሪ ነበር ደስት ገብቶበት ነው በዛ ተጀመረ። ኦኬ እንትላይ መጻፍ ደረድራለሁ የኮፊ ቴብል ላይ ፒሲ አስቀምጣለሁ እዛ ላይ ስልኬን አረጋለሁ ነው ያ ነበር ትራይፖድ ሳይ ወጀመራዎች ቪዲዮዎች እንደዛ ነበሩ just ያነበብኩትና ማቀው ነገር ለሰው ሼር ማድረግ ነበር። ኦኬ ከዛ early stage ላይ የገባኝ በኋላ ላይ ሮያላይዝ አደረገው በጣም ትክክለ ያደረኩት ነገር የማስበው እዛ age ላይ እኔ አስተማሪ ሆኜ ልመጣ አልችልም experience feeling inverse summary ነኝ ምናምን ስለ business ስለ self development በቀን እንደዚህ አይነት exercise እንደዚህ ለላ አልችልም you know so ለለም ይችላል ነገር ምንድነው ዩኒቨርሲቲ ስትገቡ የትኛው ዲፓርትመንት ትመርጣላችሁ see that I know but like በደንብ አርጌ በደንብ ማብራራት ያለፍክበት ስለሆነ yeah so እንደዛ አይነት content መስራት ሲጀምር like immediately ነው influence የመጣው ሁለት ቪዲዮ ከለቀኩኝ Instagram ላይ የሆነ 10 ልጆች DM ያደርጉልኛል so ካስተዋወሳችሁ አላቅም ግን ናቹራልና ሶሻልን መምረጥ በጣም አስጨናቂ ነበር በጊዜው ዲሳይድ ለማድረግ ዩኒቨርሲቲ ስገባ የትኛው ዲፓርትመንት ልግባ የትኛው ስኩል ልግባ ምናምን በጣም ጭንቀት ነው። ሶ እንደዛ አይነት ኮንቴንት ጂስ መጣ በጣም ብዙ ሰው ወደደው ምናምን ብዙ ሰው ስለህ ያው 1000 ሰው ሙድ ይያዛል አይደለ ሶሻል ልግባ ሰው ላይ አያዝ ነበር እስከዛሬ አሁን ኢንጂነር ላይ ነው ሙድ ይያዘው እንዳለ ባለፈው ስታንድ አፕ ናይት እንጂ በቃ ሙሉ ቀልዱ ኢንጂነር ላይ ነው ፍራንች ላይ ነው የዛኔ እንደንተ ነበር በቃ እንተ ስማርት ከሆንክ ያምን ናቹራል ነው በተለይ the future is for natural students ነው እዚህ ነገር ነበር 70% ነው ተማሪው ራሱ ቢወሰድ አይደል ፊዚክስ እና ኬሚስትሪ ለመታገል ያ አይ ነው 70 30 ነበር ናቹራል ነበር ካንተ ወይስ እኔ ናቹራል ነበር ኦኬ ሶ ስገባ ምንም እንትኑ ኖሮኝ አይደል ፍላጎቱም ኖሮኝ አይደል ሚስስ በጊዜው የነበረው ነገር ተከተላለ ናቹራል ኢዝ ኮልድ ትባላል ናቹራል ትገባለ አስቱ የትኛው አስቱ ነው የገባው ያዳማው ኦ ያዳማው ስትነበርኩ
ሶ ዛ ኮምፒውተር ሳይንስ ነው ግራጁዌት ያደረኩት። ያው 5 አመት ሙሉ ኮምፒውተር ተምሬያለሁ ምናምን። አሪፍ ግሬድ ነበር። በሚገርም ሁኔታ ይወለ ስራ የጀመርኩት ሰርድ ኢየር ሰከንድ ሴሚስተር አካባቢ ነው። በቃ መስራት የሚባለው ነገር ሰው ሊትሬቸር ክለብ ነበር፣ ኦፊስ ነበር ምናምን። እና ኦፊስ ውስጥ ብቻዬን ቁጭ ብዬ ሰራ ነበርና አራተኛ አመት ላይ እንደነገርኩ ነው ኮቪድ ሪሃብ ነበር። ሶ ኮቪድ ላይ ብዙ አንብቤ ምናምን ራሴ ላይ ሰርቼ ምናምን ስወጣ ወደ ዩኒቨርሲቲ ስመለስ ሰው እዛ ቦታ ነው ያስቀመጠኝ። እና በፊት የነበርኩበት ጋር ነው። እና ሲሄድ ተመሳሳይ ወሬ ነው የሚያወሩኝ። ካቆምንበት ይታይ ከስድስት ወር በፊት ምናምን ያቆምንበት ቦታ ተመልሰን እንሂድ ነው ያሉኛል። እና ፊት ማድረግ ከበደ ጀኒውሊ። ፖዝ አድርጋችሁ ነው ይላል። አይ ነው ፖዝ አድርገው ነው የሄዱት እነሱ። እና ከበደኝ በጣም። አንድ ሴሚስተር ስትረግድ አደረግኩኝ። ከዛ ፎርዝ ይር ላይ ስንመለስ የሆነች ብር ነበረችኝ። ተማሪ ሳይመጣ ጫና እንዳይበዛብኝ ብዬ ተማሪ ሳይመጣ ቀድሜ አዳማ ሂጄ ቤት ተከራየሁ። መኖሪያ ከግቢ ወጣሁ ሙሉ ለሙሉ። መኖሪያ ነው ወይስ መኖሪያ? ስንት ነበር ኮስት ሼሪንግ? አሽ 450 ነው። ራሱ የጨመረ ይመስላል። 450 ብር ነው። ምን ተማምነ ነው ታዲያ? አሁን ስራ ሰራ ነበረ ሰው የዛኔ ነው ዲጂታል ማርኬቲንግ ሶሻል ሚዲያ ማርኬቲንግ ምናምን ከሚባል ነገር ጋር የተገናኘሁት የዛኔ ነው። ያው ኮንቴንቱስ ጀስት ፓሽን ነው፣ የማውቀውን ነገር ማውራበት ነው እንጂ ገንዘብ አልነበረውም። ሰው ዲጂታል ማርኬቲንግ መስራት ጀመርኩ። ስፔሻሊ ደግሞ አዲዎችን መስራት ጀመርኩ የዛኔ። ከዛ አራተኛ ዓመት ላይ ሙቭ አደረግኩ። ከግቢ ስወጣ የሆነች በጣም ስስ የሆነ እንደ ፎጣ የምትለብሳት ፍራሽ ነው የገዛሁት። ከዛ ወንበርና ጠረጴዛ ምሰራበት። ሌላ ምንም ነገር አልነበረም ቤቴ ውስጥ። መንቆርቆሪያ ምናምን የለም፣ ምንም ስቶቭ አልነበረም። ለረጅም ጊዜ ካምፓስ ሄደ ነው ምሳ በልተን መጣሁ። ቁርስ ምሳ አላት ማሚ ቤቶች አሉ እዛ አካባቢ። አርባ ብር ካለ ምሳ ትበላለች። ከዛ ትንሽ ጊዜ ነው ምን አለ መሰለ፣ በኋላም ላይ በጣም በተደጋጋሚ ህይወቴ ላይ እያጋጠመ የመጣው ነገር የሆነ ነገር ዲሳይድ ስታደርግ የሆነ ነገር አንተ ስትቆርጥ ዩኒቨርስ እንበለው ወይ ፈጣሪም ሰው በሚያምንበት ነገሮችን ወደ አንተ አሬንጅ አደርጋቸዋል። ስለዚህ እኔ መቼም ቤት ተከራይቼ ስወጣ ፕላን የነበረው ሴትዮዋን የሶስት ወር ክፈል ስትለኝ የአንድ ወር ነው ያለኝ። የአንድ ወር ልክፈልና እሰራለሁ፣ ከአቃተኝ እወጣለሁ። የት ትሄዳለህ አለችኝ። ግቢ ተማሪ ነኝ እና ዶርም አለኝ እዛ ሄዳለሁ ምናምን አልኳት። ሶ ባካፔ እኔ ወደ ዶርም መመለስ ነበረ። ከዛ ግን አልተመለስኩም ነው በቃ። ከዛ ቀቀስ እያልኩኝ ቤት ላይ አንዳንድ እቃዎች እያሟላሁ ስቶቭ እየገዛ ማንቆርቆሪያ ምናምን እየገዛ ባላበስልበትም እንደዛ እያለ ያ አመት አለቀ። መጨረሻ አካባቢ ላይ አመቱ ከማለቁ ግንቦት ሰኔ ግንቦት አካባቢ ላይ ቤት ቀየርኩ ወደ ተሻለ ቤት። አት ደ ሴም ታይም በተመሳ ኦልሞስት በአንድ ሳምንት ነው ቤትና ቢሮ የተከራየሁት ማለት ነው። አዳማ ቢሮ ተከራየሁ። ቤት ምን እየሰራ ማርኬቲንግ ነበር። ማርኬቲንግ ስቲል ሞር ፎከስ አድርጌ የምሰራው ዲጂታል ማርኬቲንግ ነው። ስፔሻሊ ደግሞ አዶች ላይ ፎከስ አድርጌ እሰራለሁ። ዌይት ቆይ፣ አሁን ኮምፒውተር ሳይንስ ነው የገባው? ያ ሶ ኮምፒውተር ሳይንስ አንድ አመት ኮቪድ መጣ አይደል? አመት ኦልሞስት ብሬክ ወሰድክ? ሶ በአንድ አመት ውስጥ የዲጂታል ማርኬቲንግ ኤክስፐርት ሆነ ተመልሰ መጣ? ኤክስፐርት አልነበርኩም፣ ስቲል እየተማርኩ ነበረ። ሰው ብዙ ነገር የተሳሳትኩ ነበር፣ ግን ስቲል የሚሰራ ብዙ ሰው ስላልነበረ እየተሳሳትክም ቢሆን አንተ የተሻልክ ነበር። ሎካል ክላይንቶች ጋር ነበረ ወይስ ኢንተርናሽናል ጋር ነበረ? ሎካል ክላይንቶች። እንደዛ ዲማንዱ እንዳለ አላውቅም ነበር። ዎክ ሚ ስሮ ኢት ስቲክ። አሁን እንዴት ነው የጀመርከው መጀመሪያ? ላይክ ሃው ዱ ዩ ኢቭን ትራንዚሽን ቱ becoming a digital so ቀላል ነው። እንዴት ነበር መሰለ፣ ኮቪድ ላይ ነው ሐሳቡን ያገኘሁት። ወደ ኋላ ብረም ስቶሪውን እንትን ሳደርገው ግራፊክስ ሰራ ነበር። ኦኬ ኮቪድ ላይ ማለት ነው። so ግራፊክ ዲዛይን እየሰራሁ ነው። ልክ ፎር ፍሪ ለሆኑ ክላይንቶች ልከላቸዋለሁ፣ ትምህርት ቤቶች ምናም ከቤት ሆኜ እየሰራለሁ። so ወደ መስከረም ጥቅምት ነው እንደዛ አካባቢ ላይ ገንዘብ ሜክ ማድረግ አለብኝ አልኩኝ። so ፍሪላንስ ኢትዮጵያ ላይ አፕላይ ማድረግ ጀመርኩ። ፖርትፎሊዮን አዘጋጀው። አዎ ግራፊክ ዲዛይን ማለት ነው። መላክ ጀመርኩኝ። እንደዚህ እንዳሁኑ አልተጠለቀለቀም ነበር በአፕሊኬሽን ነው። የሆኑ ሁለት ቦታዎች ተጠራው። ለምን ሶስት አራት ኢንተርቪው እጃለሁ። ሰው ስሄድ ኢንተርቪው ላይ አንተ ይህን አውርቼው አላውቅም ቆየው። ይጠይቁኛል ሰዎቹን፣ ለምንድን ነው ምን ላይ ነው ያለኸው ኤዱኬሽናል ባክግራውንድ ምናምን ሲሉኝ፣ ዩኒቨርስቲ ተማሪ ነኝ ይላቸዋል። ሰው እንዴት ነው ታዲያ አፕላይ የምታደርገው ሲሉኝ፣ አይ ግቢ አልተጠራንም፣ እስክንጠራ ድረስ ሰርቼ ከዛ ሄዳለሁ ና ሰው። እነሱ ደግሞ እንደዚ አይነት ኮሚትመንት አይፈልጉም፣ የሚቀጥል ሰው ነው የምፈልገው። አራት ቦታ ደነት ነኝ ለምንድ ነው? መጨረሻ ላይ ሰውየው ምንድነው ሲለኝ፣ ዩኒቨርስቲ ተማሪ ነኝ አልኩት። እና እንዴት ነው ትቀጥላለህ ምናምን ሲለኝ፣ በቃ ድሮፕ አውት እያረኩ ነው አልኩት። ድሮፕ አውት እያረኩ አልነበረም።
ሮፖት ያረኩ ነው አልኩት ለምን ተከራከረኝ ምናም ለምን አትማር ምናም ሲል ነው በቃ እኔ ሲሪየስ የሆነ ሹ አለብኝ ገንዘብ ማግኘት አለብኝ በቃ ስለዚህ ትምርቱን ቀስ ይቀጥሉ አልኩት አስከባይ በዛ ዋው ህትመት ቤት ነበር ሶ ነፃነት የሚሰጥ አይነት ቤት ነበር ማለት ራሴ ግራፊክ ዲዛይነር ነኝ ክላይንት መቀበላለሁ ምናም ሶስቱ ምን አድቫንቴጅ ሰጠኝ ሙሉ ቢዝነሱን አንደርስታንድ ማድረግ ጀመርኩ እነሱ አያቁም ግን የቢዝነሱን እያጠናው ነበር ምን ደብ ያ ዲጂታል ማርኬቲንግ ነው ካምፓኒ ወይ ማርኬቲንግ ካምፓኒ እኔ አዘ ግራፊክ ዲዛይነር ነኝ ገባሁት ህትመት ቤት ህትመት ቤት ነው አዎ በቃ የህትመት ስራዎችን ነው የሚሰራው ኖርማል አድቨርት ቤት የሚባሉት ማለት ሶ ፕሮፊት ማርጂን እንትናቸውን ኬት እንደሚያገኙት ሰፕላየሮቻቸውን ማን እንደሆኑ ምናም ምናም ክላይንት ኔጎሺየሽን ማወቅ ከመገባኝ በላይ እዛ ቤት አወቅኩኝ ሁለት ቶር ከግማሽ ሰራሁና በቀኝ ማለት ምንም አዲስ ነገር ሰለቼ ስራው ማለት ነው በሁለት ቶር ውስጥ ከዛ እዛች ጊዜ ላይ ነው በቃ ዲጂታል ማርኬቲንግ ለምን አልሞክረውም አልኩኝ ስንት ነበር ደሞዝ ግን 3000 ብሩክ ከብር ጋር በጣም ለሌለ ነው 3000 ነበር ደሞዝ 4 ኪሎ ነበር የምሰራው መካኒሳ ነበር ቤቴ እዚህ ትራንስፖርት ነው አዎ ትራንስፖርት ነው በቃ ሶ ቤት ተከራይተ ነበር እዚህ ማለት ነው አይ አዲስ አበባ እዚህ አዲስ አበባ ፋሚሊ ጋር ነበር ኦኬ ከዛ ሁለት ወር ከመናም ላይ በጣም የሚገርመው መታገስ አቃተኝ እስከ 3 ወር ጨርሰውና ደሞዝ ይከፈል አልፈልግም ወጣለሁ ምን አግኝተ ነው ምንም ግን ወጣለሁ በጣም ታይቶ ነው ግን ወጣታል አለ በቃ ሰለቸኝ ሶ አዲስ ነገር ነው የምፈልገው ማሚ ከዛ ልክ ሲወጣ አንድ ልጅ ነበር ከሱ ጋር ኦልሞስት ኮቪድ ያለቀ አካባቢ ነውና ሬስቶራንቶች ዳውንሳይዝ ያደረጉ ነበር ሰራተኞች አስተናጋጆች ምናም እየቀነሱ ነውና ስለዚህ አስተናጋጅ ፍሪ የሆነ ሲስተም ሰራንላቸው ሶ ኪዋር ኮድ ነው እሱን ስካን ታረጋለ የኮምፒውተር ሳይንስ ባክግራውንድ መጣዘቅ ስካን ታረጋለ ዳይሬክትሪ ካሽየሩ ጋር ይሄዳል ናይስ ኦርደር ይመጣል ማለት በአንድ አስተናጋጅ ነው ቤቱ እንዲሰራ ሐሳቡ ኦኬ ለተናንሽ ቤቶች ነው አዎ ለሬስቶራንት ለሆቴሎች ለጥልቅም ቢሆን እኛ እንደውም ትላልቆችን ነበር ታርጌት አድርገን ስንሄድ የነበረው መጨረሻ ላይ የሆነ ቻይኒዝ ሬስቶራንት አክሴፕት አደረገን ኦኬ አንድ 4000 ብር ሸጥን እሱ ዋስ 4000 ሲስተሙን አዎ 4000 ብር ዋው ከነንቱ ነው ኪዋር ኮዱን ፕሪንት አድርገን ምናምን እኛ ነን ቴብሎቹ ላይ ያስቀምጥነው ማለት ነው ከዛ በቃ በጣም ደስ አለኝ ድጋሚን ሽጠ ስንለው ጊዜው ሄዶ ነበር ስለዚህ ኮቪድ የሆነ ኪል ላይ የተባለ ነበር ስለዚህ ማንንም አልፈልገውም እሱ ነገር ሰው ይመጣል ወደ ስራ ይመለሳል ምናምን አዎ በቃ አስተናጋጆችም እየገቡ ነበር ሰው የሆነ ጊዜ ላይ እሱም እየተሸጠ አይደለም ስራ የለም አቁም ያለው ወዴት እየሄድኩ እንደሆነ አላቅም ብቻ ከመካኒሳ በባስ እየሄድኩ ነው ወደ አላቅም ወዴት እንደሆነ ጋድ ኖስ ዌር ከዛ የሆነ ድርጅት ደወለልኝ መገናኛ ለቋንቋ እና ግራፊክስ ትምህርት ቤት ነውና ግራፊክስ እንደምሰራ ያቅ ነበር ሰው ይው ከዚህ በፊት አውርቼው ነበር በምን እንደሆነ አላቅም ብቻ ግራፊክስ ሰራለህ ምናም ለምን አታስተምርም አስተማሪው ተብኛል አለኝ ታ አይ አይ ነው የፈጠነው ማለት ከዛ ጭራሽ አስቢው አላቅም ማስተማር እንዴ ገና እየተማርኩ ነው ታሰብ ልጅ ኦኬ እሺ እንዴ በጣም ደስ ይለኛል አልኩት መቼ መጀመር ትችላለህ ሰላም ሲለኝ የምር አሁን አረም የዛኔም ራስቻለሁ ወሬት እየልኩ እንደነበረና አሁን መጣ ይችላል አልኩት ሜክሲኮ ወረርኩኝ ከታ መገናኛ ይርክ ገባው አንድ ተማሪ ሁለት ተማሪ ነበር ምናምን ያው ጀማሮች ናቸው ሶ እኔ ለነሱ ኤክስፐርት ነኝ እዛ ማሳያቸው ነገር በቃ ከሰው ጋር ተነጋገረን እንደሚከፍለ ነገረኝ ተማሪዎች መምጣት ጀመሩ ወደ 10 ተማሪ ደረሱ ያ ብሮ ማለት ባልጠበቅኩት ሁኔታ የሆነ ገንዘብ ማግኘት ጀመርኩ ከዛ ከዛ ፐርሰንት ነበር የሚሰጠው በፐርሰንት አው በፐርሰንት ላይክ 50 ነበር ኢንስትራክተሩና ከታክስ በኋላ 50 ነበር ትምህርት ቤቱ አው ስለዚህ ሞርኒንግ ተማሪ እንዳመጣ ፑሽ አደረገኝ ነበር ከዛ ምን አደረኩ እሱን ያስተማርኩ ሰለቸኝ አሁን ዋው ያ ከባድ እንትን ነው በስንት ሆነ ይደሞ ይሰለች ይሄኛው እንኳን ወር ከ15 ቀን እንደዛ አካባቢ ቢሆን የሰራው ታቆይታል በጣም እዚህኛው ላይ ቆይቻለሁ ከሰው ሰለቸኝ ግን ማቆም አልፈለኩም ኦኬ ሰው በጎን ለምን ዲጂታል ማርኬቲንግ ነው ሐሳቡ መሰለ ዲጂታል ማርኬቲንግ ስለሆነ ሰው በጣም ሩቅ ነገር ያደርጋል ግን እንደዛ አይደለም የሆነ ስሞል ቢዝነስ አለ ደንበኛ ለማግኘት ስትራግል ያደረጉ ነው እኔ ማርኬቲንግ መስራት እችላለሁ ስልክ አለኝ ሶሻል ሚዲያ አለ ሰው ለምን እንደ እነሱን ፕሮዳክት አስተዋውቂ ገንዘብ ልቀበል ያ ነው ሳይንሱ ሌላ ምንም ነገር አይደለም ሄድኩኝ የሆነ ሬስቶራንት አወራኋቸው የዛኔ ኪዋር ኮድ ሸጥኩለትን ክላይንት ልስራልህ አልኩት ኦኬ ያ ከዛ ሻለ 3000 ብር ከፈለኝ አልኩት ውድ ነው አለ ቀወጠው ምናምን እንዴት ነው 3000 ብር ሆና ሰው ያብታም በወር ነው በወር አዎ በወር አንተ በፖስት ልትል እንደአሁን ያለውን ገበያ አያ ያ ካሁን አንዛራው አንይ ራስዋን ሳስበው ታም ግን እንኳን እንደዛ ሆነ
የዛኔ ማለት ነው ከያዙም የሆነ አይ ብር ከፍ ባረግ ምናምን ኑሮ ኤክስፔክቴሽኑም ትልቅ ይሆንና እሱን ሚት ማረይ ከብሬ ነበር ሰራለኝ ጀመርኩ ከሰውየው አሁን ድረስ አመሰግናለሁ 5 ሰዓት 6 ሰዓት ይደውልኛል ማታ ነው አማታ ስራ ካላለቀ ይደውልኛል እሱ ኮንቴንት አላለቀ ምን ነገር ይሰራ ለምሳሌ ላይክ አክቹሊ የሚሰራው ነገር ኢምፓክት ያመጣ ነበር ሬስቶራንቱ ላይ እና የሚቀዘቅዝባችን ሬስቶራንት ስራ የሚቀዘቅዝበትን ሰዓት ምናምን እንሞላለት ነበር በሰው ማለት ነው በአሎች ላይ ምናምን because chinese restaurant የት ነው ቦታው ቦሌ ኦኬ ቦሌ so መስራት እንደምችል ለራሴ ፕሩቭ ያደረኩት በዛ ቤት ነው ምን ምንድን ነበር የምታረጋግላችሁ አሁን ለምሳሌ everything አሁን ላይ በብዙ ቲም ማሰራው ነገር በሙሉ ራሴ ነበርኩ ከሰራው graphic designing ከcontent strategy ጀምራለሁ production አዎ ሐሳቡን አመጣለሁ copy-ውን ራሴ ነኝ የምጽፈው graphics-ውን ራሴ ነኝ የምሰራው host ማረገው እኔ ነኝ አዱን የምሰራው እኔ ነኝ ከዛ ደግሞ ቻሌንጅ ካለ ተወዳዳሪዎቹን መርጬ ምናምን አሸናፊን ምሸልመው ራሴ ነኝ ምናምን still post full time job ማለት full time አዎ ለዛ ነው የሚደውልልኝ ሰው የcontinuously ራሴ ስለነበርኩ delegate ስላላደረኩ ምንም ስራ በቃ full time እሱን እሰራለሁ በባለይሳስ ደግሞ የርኩ አስተምራለሁ እዛ አሁን ይሄን ያረኩ እንዳለ ግቢ ተጠራን ዴቪድልክ አይ ነው ጥሩ ገንዘብ እየሰራው ነው አሪፍ ብር በቃ አሪፍ ብር እንዴ በጣም ከተማሪዎቹ ጋር ከመናምናም ሆኖ በወርስ ከ20 ሺህ ያገኘው ነበር 10 ለዛ ብቻ 20 ሺህ የሚጠጋ ብር ያገኘው ነበርና በጣም ትልቅ ነው በተማሪ ሁኔ በዛ ጊዜ ያብር ብዙ ነው እሱ በኋላ 450 ብር የሚወስድ ተማሪ ጋር አይ ነው 450 ብር ነው እንግዲህ የሚከፍልና በጣም በቃ ትልቅ እንትን ውስጥ ገባው ትልቅ ክራይሲስ ወደ ግቢ ልመለስ አልመለስ ቤት አማከርኳቸው ጓደኞቼን አማከርኳቸው እናም መጨረሻ ላይ በቃ 3 አመት ከግማሽ ድረስ ቆይቻለሁ so ክላይንቱንም ነገርኩት ሪሞት ለስራው ስራው ምክንያቱም ይሄ ላይ ተበቅብኝ ማብዛኛውን ከቤት ነው የምሰራው ትምርቱንም ቅዳሜና እሁድ አስተምራልኩት ኦኬ ተስማሙ ሁለቱም ተስማሙ ተመለስኩኝ ወደ ግቢ ማለት ነው የዛኔ ነው ስመለስ እኔ ኦሬዲ ገንዘብ ሜክ እያረኩ ነው ከቢዝነስ ኦነሮች ጋር ነው ይዋልካል so የግቢ ተማሪ እዛ ሲሄድ የሚጠብቀኝ ደግሞ እዛ ታች ነው እንዴት እንገናኝ ከዛ የግራፊክስ ትምህርት አልሆነም በጣም ትልቅ ኮሚትመንት ፈለጉና እኔ ምሄድ አልቻልኩም ቀረሱ ሶ ክላይንቱን ብቻ ይዤ መስራት ጀመርኩ በዛ ላይ አድ ሰርቪስ ጀመርኩ ናም ሶ ከቤትም ሙቭ ሳደርግ የተወሰነ እኔንም ያኖረኝ ነገር ነበር በቃ ለካራተኛ አመት መጨረሻ አካባቢ ላይ ቢሮ ወደ መከራይት ምናም ነው የገባው በርግጥ ሌላ ስራ አለ ሌላም ስራ ጀምሬ ነበር ሶ ቢቲኤል አክቲቬሽኖች ነበሩ ኦሮሚያና ኢስት ላይ የሚሰሩ ማለት ነው ሶ ተቀጥሬ እንደ ኮርዲኔተር ሰራ ነበር ምንድነው ምን አክቲቬሽን ኦኬ የአድቨርታይዚንግ ኮንሴፕት ነው ቢቴላ አክቲቬሽኖች ማለት እነዚህ ካናል ፕላስ ዲስቲቪ ምናምን በመኪና ሰርከስ ዳንሰር ምናምን አርገው ሚዞሩት ነው ያ ሶ እንደሱ አይነት አክቲቬሽኖች ሆትስፖት ሮድ ሾው ምናምን ይሰራል ብዙ የኦሮሚያ እና የሳውዝ ከተሞች ላይና እኔ አዳማ ላይ ኮርዲኔተር ነበርኩኝ ሶ ድርጅቱ እኔን በቀን 1000 ብር ነው የሚከፍለኝ 1000 ብር ከፍለኛል ኤቨንት ኮርዲኔተር አረጋለሁ How did you get that? በሪከመንደሽ ሰው ሪከመንድ እዛ የምትሰራ ልጅ የድን ጓደኛ ታውቀው ነበር እሱ እንደውላ ጠይቀችው እሱ ነው ሪከመንድ አደረጋት ከዛ በጊዜው ኔትወርክ ያ የሚገርመው ደግሞ እሱ ልጅ ጋር አንተዋወቅም ነበር እኔም ደሴ ነው ተወልጄ ያደግኩት እሱም ደሴ ነው ተወልዶ ያደገው እና ኢንስታግራም ላይ አየዋለሁ የሚሰራው ነገር ዴቨሎፐር ነው ምናምን በሩቁ ነው የምትያየው እሱም በሩቁ ነው የሚያየኝ ግን ያን ነገር ብሬክ አድርጎ ሄዶ መተዋወቅ እንስራ ምናምን ማለት አልነበረም ልክ ከእሱ ጋር ኢንስታግራም ላይ ዲኤም አድርጎልኝ ኦር አድርጌለት ብቻ ተገናኝተን አውርተን የመጀመሪያ ቀን ቀረጅም ሰዓት በጣም ፋየርዱነን ለመስራት ምናምን በሳምንቱ ነው ሪከመንድ ያደረገኝ ይህ ልጅ አሁን ባላገኘው ነው ይህን ኦፖርቹኒቲ ገረመኝ በጣም በእውነት so በጊዜው ትልቅ እንዲህ ትልቅ ነገር ይሆናል ምናምን ይያል ነበር just 1000 ብር ከፍላ አለላሉ ተስማማው ላቤን ተፈር ገይሰራው ያልዞርኩበት የኦሮሚያ ከተማ የለም በአክቲቬሽን ፀሐይ የከተከተን ትምርቱን እኮ ድሮፕ አውት እንዳረኩ ጠሮ ነው እኮ ይለ seriously ለምሳሌ ፋይናል ሆኖ ተዚለኛል ሮብ ፋይናል አለ ማክሰኞ ነው አክቲቬሽን አለኝ እና ሳጉሬ ምናምን ይባል የኦሮሚያ ከተማ አክቲቬሽን እየሰራሁ ነው እኔ ሳጉሬ አዎ የምሬ ነው ሶ ስመለስ ጠቁር ያለው ፀሐይ ነው መጥቶኛል ምናምን ፈተና አስገባ ያለች ሰዓት ማታ ናት ያው በተፈጥሮ የሆነ ትንሽ ነገር አንዴ ካየሁ እሰራለሁ ከድሮም በቃ ፈተና ብዙ አልዘጋጅም ያቺ ነች እገባለሁ ምናምን ነገር የተመረኩት በስሪ ስሪ አካባቢ ነው ያ
like mulu amstenya ameten yaw temerk yallo kezi bala I don't care altamarku for real computer science amstamat ah amstamat no nyaga oh nyaga amstamat no baka so so sira jemerku wodiaw biro yetekalayehut lik coordinator hunyi teketri bizu sira betam bizu sira malat ahun lai katema rasu proud no le report yaderagachun sirawosh bemulu serichallo zawni kaza yaw yirasi clientoch miyas jemerku በራሴ መስራት ጀመርኩ ናምና አይዲያውም ይመጣልኝ ይሄ ነገር ፍሊፕ ማድረግ ይችላልው ግን ፍሊፕ እንዳረገው ላይሰንስ ያስፈልገኛል ተው ወዲያው ነው በቃ ኢሚዲየት ነው ልሰድ ያደረኩት ኢቭን ለቢሮ የሶስቶርም ክፍሉ አልነበረኝ 50 ሰንት ነው 40 ምናምን ሺህ እንደዛ አካባቢ ነበር የሶስቶር ክፍያውና ታገስኩኝ የሆነ ስራ ይመጣል ብለውኝ በጉጉት ተጠብኩት ያ ስራ መጣ ያን አክቲቬሽን ሰራው ለኮርዲኔተር ለምና ምንም ኤክስፔንስ አላወጣ ሙሉ እንደዚህ ሙሉ ነው የከፈልኩት የቢሮ ማለት ነው ሶ ስገባ እንደዚህ አይነት አንድ ኮፊ ቴብል ከዛ ኩርሲ ወንበሮች 3 ሌላ ነበር እና በሱን ግድፍ ጋር አወጣው ቲን ነበር አወጣው ናምን እዛው አዳማያለ እዛው አዳማያለ ከዛ አንድ ቴብል ተጨመረ ይያለ ይያለ ስራው እየሰፋ እየሰፋ ማለት ቆይ እኔ አሁን አንድ እንትን ማይሊ ነገር ምናልባት እኔ ጋር ያለ ፊሊንግ ብቻ ላይሆን ይችላል ግን አንድ አንድ ጊዜ ስራ ከፍላ ሀገር ምናምን ያለ አይመስልኝም ከአዲስ አበባ ውጪ ስራ የሚሰራ አይመስልኝም አሁን እኔ ኮምፒውተር ላይ ነው የምሰራው ሶፍትዌር ላይ ነው የምሰራው ሶፍትዌር ሰርቻውን ከአዲስ አበባ ውጪ ሸጣለሁ ብዬ አስቤም አላውቅም አንተ እንዴት እዛ ላይሰንስ ከመውጣት ድረስ እንዲደረስክ ሶ ልክ ነህ የሚጀምረው ነገር ወደ አዲስ አበባ ሙቪ ያረኩበት ምክንያት ይሄ ነው ብር ያለው አዲስ አበባ ነው ግን መሰራት ይችላል ነው አሁን የኔ ሪሞት መሆኑ local client even አሁን አድስን ሰራ almost 99% ክላይንቶቻችን አሉት አዲስ አበባ ነው ያቺ 1% ነች ሌላ ክፍለ ሀገር ያሉት ግን ሪሞትሊ መሰራት ስለሚችል እና የሆነ ጊዜ ላይ በቃ ኮንፊደንት ሆንኩ ኦፊስ የት ነው ሲሉኝ ኦፊስ የለኝም ከቤቴ ነው የምሰራው ከመታመን ይኮን እንሰራለን ማታመን ይኮን ይቀር ኦፊስ ደግሞ መከራይ ከሆነ እዚህ ዋጋ ላይ ይሄን ያልጨምርበታለሁ ስለዚህ እንደዛ ያያረኩኝ የሆነ ትረስቱን ያገኘውት ስመጣ እዛውኝ እየመስራችሁ አልኩ እነዚህ አክቲቬሽኖች ደግሞ አዲስ አበባ ብቻ አይደለም እንደውም ከአዲስ አበባ በላይ በብዛት ሁሉም ኦልሞስት ሾፕ ያለ በቶታ ላይ በሙሉ አክቲቬሽኖች ስለሚሰሩ ስራ አለ ስለዚህ እነሱ ኢቭን አሁን አዲስ አበባ ሙቭ አርገን እዚህ እንኳን ቢሮ ተከራይተን እነዛ ከተሞች ላይ እንሰራለን በሌሎች ኮርዲኔተሮች ማለት ነው ሶ እንደዛ አይነት ስራዎች አሉ ወደ ውጭ መስራት የሚችሉ የሴልስ ቲሞችን ኦርጋናይዝ እናደርጋለን ለፋብሪካዎች ምናምን ሶ እነሱን አስተማርተን በኤጀንቶች እየጣለው ነው ያ ነገር ወደ ክፍለ ሀገር ስራለው ቴክ ከሆነ የምትሰራው ላይክ እንደዚህ አይነት ሚዲያ ፕሮዳክሽን ምናምን አይነት ከሆነ ግን ከዚህ ከሴንትራል ከወጣ ይከብዳል አዳፕሽኑ ትንሽ ነው ወደዛ ስትወጣ አዎ አሁን አዳማና አዲስ አበባ በጣም ቅርብ ነው በጣም ሰው ከቃሊቲ ተነስተው ፒያሳ ስኪደርስ ነው አዳማ ይጫለው ደርሻለሁ ይበዛን ያህል ካፕ ላይ ያሉ ከተሞች ሆኖ ግን የሰው አዌርነስ እና ይሄ ኦቨርኦል በቃ ንቃቱ ይለያያል ቶታሊ ይለያያል ለምን ድሮ ግን አላቅም ለምን ይመስላል ለምን ድሮ ኤክስፖዠር ነው ያው እዚህ ስትሆን ላይክ ከዌስተርን ጋር በደንብ ኤክስፖዠር ይኖርሃል ነው አይ ሚን ኢንተርኔት ሌየር ነው የናልፈ ነው ወርታችም ቴል ኤክስፖዝ የሚያደርግ አይደል እንደዚህ አይነት ነገር ኢንተርኔት አለ በያስባሉ ያገሪቱ ችግር ነው ብለን እንላፈው ለምሳሌ አዲስ አበባ በጣም በብዙ ነገር አንኒሰሪ ትልቅ ነች ከሌሎች ከኢትዮጵያ ከተሞች ላይክ ሄልዚ የሆነ ዳይናሚክስ ይለንም ከሌሎች ከተሞች ጋር ከባ ሁሉንም ነገር ኤቭሪቲንግ ኢትዮጵያ ውስጥ ከሆነ እንደዚህ እንደዚህ የሚሰራ ነገር አለ ከተባለ አዲስ አበባ መጥቶ በአዲስ አበባ በኩል ነው ሁሉንም ነገር የሚያልፈው እንጂ ቀጥታ ከተለያዩ ቦታዎች የሚንቀሳቀስ ነገር በጣም ትንሽ ነው ሶ አብዛኛው ኢትዮጵያ ፓርት ገጠር ሆኖና አዲስ አበባ ላይ ኦልሞስት ሁሉንም ነገር አዲስ አበባ ላይ ዳትስ ዋይ የሆነ ለካንድ ሰው ባለ ስልጣን ሲቀይርም ሰው ከዛ ክልል ሰው ግር ብሎ ለዚህ መጣው እት ቢካዝ ኦፖርቹኒቲስ ይስላል ነው ሴም ቲንግ በነገር ላይ አዲስ አበባ ብቻ አይደለም ለምሳሌ ወደ አዳማ ብትሄድ አንተ ያነሳው ነው ሽኩ ያነሳሉ ያ ወደ ታች አካባቢ ያሉ ከተሞች አዳማ ብቻ ነው ስራ ያለው ነው የሚሉት አዎ ዩ ኖ ከዳር ወደ መሃል ነው ሰው ሞቢላይዝ ያደረገ ይመጣው ስለዚህ መሃሉ በደንብ እንትኒ ኦፖርቹኒቲ ያለበት ይመጣል ያዳማው ደግሞ ወደዚህ ይመጣል ኤግዛክት እዚህ ደግሞ እንትን ያለው ይወጣል ካገር ላይክ እንደዛ ነው የሚሰራው ያ ግን አው እንትን ምንድነው ኢንተርናሽናል ሀብስ ሊሆነች አዲስ አበባ ብዙ ኦፖርቹኒቲዎች ሊኖር ይችላሉ ግን አይ ዊሽ እኔ ፐርሰናሊ ዊሽ ማደርገው ነገር ሰው ተደስቶ ዝም ብሎ አዳማ ሄዶ መኖር ቢችል ወር ባህር ዳር ሄዶ መኖር ቢችል አዝ ሎንግ አዝ ዩ አር ናት ዱዊንግ ቴክ ትችላል ኖ አይ ይከብዳል አክቹሊ ይከብዳል ቴክም ባይሆን ሌላም ነገር ቢሆን ምክንያቱም
ስራን ብቻ አይደለም አመታስበው ኮሚኒቲ ነው አመታስበው ላይፍ ስታይልን ነው ኮንሲደር የምታደርገው ሶ ወደዛ ነገሮች ስትሄድ ሜቢ አሁን ላይክ ደብረዘይት ልትኖር ትችላለህ እኔም አዳባውን ድረ ያለው ግን የሆነ ጊዜ ላይ ያምራል በቃ ወደዚህ መምጣት ይሄኛውን ኮሚኒቲ ትፈልጋለህ ግን በጣም እንትን ነው ትልቅ ቶፒክ ነው በነገር ላይ ይሄ ራስ አዎ ምክንያቱም እነዚህ አሁን አዲስ አበባ ላይ የመጡ ሴንተር ያደረጉ መስሪያ ቤቶች every mangis መስሪያ ቤት ተሰብስቦ እዚህ መምጣቱ እነዚህ በየከተማው ቢበታተኑ ኑሮ ላይክ የሚፈጠረው የሥራ አድል አንደኛ ወጣቱም እንዲነቃ ያረጋዋል ፕላስ ደግሞ ሞር ገንዘብ እዛ ኮሙኒቲ በተደረገ ቁጥር ገንዘቡ ወደ ከተማዎቹ ነው ኢንቨስት የሚደረገው ሶ ሞር መዝናኛ ሞር ሆቴል ሶ የዛኔ ላይፍ ስታይሉ ማደግ ይችላል ቀደም ስታወራ የአስተምር ተብዬ ሄድኩ ምናምን ስትል ምን መጣልኝ ቀድሞ ስናወራ የነበረው የግራፊክስ ዲዛይነሮች አሉ ማርኬቱ ላይ ግን ብቁ የሆኑ ሰዎች ደሞ የሉ ብዙ ግራፊክስ ዲዛይነሮች አሉ ብዙ ቪዲዮ ኤዲተሮች አሉ ብዙ ካሜራማኖች አሉና ምናልባት ኢንስቲትዩሽኖቹ ሊሆኑ ይችላሉ አም ናት ሴይንግ በዛ ሰዓት አንተ ኬፐብል አለበርክም ለማለት ሳይሆን አንዳንድ ጊዜ አሁን ዴዲኬትድ የሆኑ የግራፊክስ ዲዛይን በዩኒቨርሲቲ ደረጃ የሚሰጡባቸው የውጭ ትምህርት ቤቶች አሉ እኛ ሀገር ካለ አላቅም አፓርት ፍሮም ቶም ምናምን አቢሲኒያ ምናምን እንደዚህ ፊልም ምናምን ካሉን በሰገር ግቢ ተገብቶ ይሰጣይሰጥ አምናሹር በዛ ሌቭል ግን የሚወጡ ሰዎች ያሌሉ በመክና because of እነዚህ እንደ ቡት ካምፕ አይነት ነገሮች ስለበዙ ይመስላል ብዙ ነው አክቹሊ ስለዚህ ነገር በረንብ አስበታለሁ ምክንያቱም ያው ፔኔ ስለሆነ ማለት ነው የጊዜ ፌስ ስለማደርገው እና ደግሞ ኤዱኬሽናል ኮንቴንት ሰራ ስፔሻሊ ደግሞ እንደኔ አይነት ኤዱኬሽናል ኮንቴንት ሰራ አብዛኛው ኦዲየንስ አይደር ቪዲዮ ኤዲተር ነው አይደር ቪዲዮ ግራፈር ነው አማን ግራፊክ ዲዛይነር ነው ካልሆነ ዴቨሎፐር ነው እንደዛ ሶ እነዚህ ኢንዱስትሪ ላይ ያሉ ልጆች ናቸውና በደንብ ነው ከነሱ ጋር ኤክስፖዠር ያለው በደንብ ችግራቸውንም ለምን እንደዛ እንደሆኑም አቀዋለሁኝ ሶ ብዙ ፋክተር አለው አንደኛው መሰለ ወደ እነዚህ አይነት ፊልዶች የሚገቡት ጀስ ትሬንድ ስለሚያደርጉ ለክ የሆነ ጊዜ ላይ ዌብሳይት ዴቨሎፕመንት ሲባል ግር ብሎ ዌብሳይት ዴቨሎፐር ይሆናል ሶ አንዱ ማስተር ያደርገው ቪዲዮ ኤዲቲንግ ሲባል ምክንያቱም ባንድ የሆነ ቪዲዮ አለኝ ስለ ግራፊክ ዲዛይን የሰራው 300 ምናምን ሺ ቪው አለው ዩቲዩብ ላይ ማለት ነው። በዛ ብቻ በጣም ብዙ ግራፊክ ዲዛይነር ወጥቷል። ኦነስሊ ነው የምነግርህ ስፖንሰርድ ቪዲዮ ነው የክላይንት ቪዲዮ ነው የተሰራው። ሶ ክላይንቱ የግራፊክ ትምህርት ቤት ነው ግራፊክስ ያስተምራሉ ማለት ነው። በተማሪ ፍለድድ ነው የሆኑት ግን አይ ኖው ከዛ የወጣው ተማሪ በሙሉ ማርኬቱ ላይ እንትን አይደለም ፊት እንደማያደርግ ግን በደንብ አድርጌ አውቀዋለሁ። ምክንያቱም ሰው እኔ ቪዲዮ ሰራ ከሪዛልት ነው የሚጀምረው። ኦኬ የማርኬቲንግ ቴክኒክም ሊሆን ይችላል ይሄ። ሶ ኮምፒውተር ሳይንስ እንማር ዳታቤዝ አስተማሪ መጥቶ ሶ ዳታቤዝ ኢንጂነር የሚባላል አለ። ስለዚህ ዳታቤዝ ከተማራችሁ እና ይሄን ስኪል ማስተር ካደረጋችሁት ዳታቤዝ ኢንጂነር ትሆናላችሁ። ዳታቤዝ ኢንጂነር ከሆንክ ደግሞ probably በትልቁ ስኬል ካሰብን ማይክሮሶፍት ልትገባ ትችላለህ። ካልሆነ ደግሞ ሎካል ካምፓኒዎች ላይ እነዚህ ቦታዎች ላይ በወር እነዚህ የሚከፈላቸው ሰዎች ልትሆን ትችላለህ። ቢላይ ኑሮ ዳታቤዝን ሲሪየስሊ ማረው ነበር። ገና ከመግባቱ ዳታቤዝ ምንድነው ምናምን why would I care seriously approach ችግር አው ስለዚህ ምሮ ማረገው ነው ይሁን ነገር ማስተማሩን ፈልክ ከሆነ ከሪዛልት ነው የሚጀምረው። ይሄን ከተማርክ ይሄን ትሆናለህ። ሶ ይሄን ካልፈለክቶ ሶ አውትካሙን ካልፈለገ መማሩም ይቀርበታል። ስለዚህ ይሄ ምን አይነት ኢምፓክት አመጣ? እነዛን አሁን የምንላቸውን ስኪሎች ከሪዛልቱ ጀምሮ ስናገራቸው ሰው ሪዛልቱን ስለሚፈልግ ለዛ ብሎ እንዲሁ በትሬንድ ግር ብሎ ይማራል። ግን አንዱም እንትና ላይክ ኮምፒተንት ሆኖ ራሱ የሚወጣ አይደለም። አፕሊኬሽን ላኮ ስትል ተመሳሳይ አፕሊኬሽን ነው የሚገባል። ተመሳሳይ ኮፒ ቅርብ ጊዜ እንትን ይላከልን ሰው ነበር ምንድነው የስቶክ ፉቴጅ ብቻ ይላከልን ሰው ነበር። ስፔሻሊ ደግሞ ሙያው ላይ ስኪል ሲሎር አሁን ግራፊክ ዲዛይን ስለሰራው የሆነ ዲዛይነር ሲልክልኝ አውቀዋለሁ። ኢቨን ከየት ዳውንሎድ እንዳደረገው አውቃለሁ። ሳይቶቹን አውቃቸዋለሁ። የተከፈለበትን ከፍሪ አውቀዋለሁ። ስታየው በቃ ተስፋ ትቆርጣለህ። ያን ነው አክቹሊ አሁን የኔ ትልቁም ፕላን እሱ ነው። ባለፈው አንድ የግራጁዌሽን ሴሬሞኒ ላይ ነበርኩ የጎልደን ሴልስ እና እዛም ላይ ያልኳቸው ነበረ። አንኤምፕሎይመንት ቁጥሩን አይታችሁት የምታውቁ ከሆነ አላውቅም በኤጅ እንኳን ብንከፍለው በትንሹ ወደ 5 ሚሊዮን አካባቢ ወጣት አንኤምፕሎይድ ነው። በኤጅ ለከተማ ላይ የሚገኝ ምናምን ብለን ስንቆጥረው የ12 ክፍሎችን ከዩኒቨርሲቲ ግራጁዌት 54% ብቻ ነው ስራ ያገኛል የሚባለው። አላቅም ኢቨን 54% እንደሚያገኝ ሌላው ስራ ያገኝም ማለት የ12 ክፍል ግራጁዌት አድርገው ነው ከዩኒቨርሲቲ ግራጁዌት ያደረገ 54% ይቀጠራል። ከዛ ውጭ ያለው 46% ስራ ያገኝም። ሬቱ እንደዛ ነው ብዙ ነው። ሶ ይሄን ስታስበው
any millions የሚቆጠር unemployed የሆነ ወጣት አለ። በጣም ጥሩ። ከዛ ደግሞ ሁሉም business owner problem ምንድነው? ምን ይመስላል? Yeah, of course financially the problem እንዳለ ሆኖ ቀጣዩ ግን ሰው ነው። አዎ። ሰው ማጣት ነው። skill issue ነው። በቃ skillful የሆነ ሰው ማጣት። ከብዙ business owners ጋር እንገናኛለን በተለያየ በሴሚናርም በሰራም የኛ ደግሞ B2B ስለሆነ directly ከdecision maker ጋር የምትገናኙና የሁሉም problem እኔ እኮ ያጣሁት PC-ውን ሲዘጋ ስራውን ማይዘጋ ሰው ነው። ማታ ስለ ስራው ነው ማስተብ ያለበት። የሆነ ሰዓት ላይ አይዲያ መጥቶለት እንዴ ብንሰራውስ ቦስ ሚሌ ሰው ነው ያጣው። እንደውስ እንኳን ቢቀር እሱ በጣም ፋንሲ ነው። የሆነ ስራ ሰጥቼው ማይጨቀጭቀኝ በቃ ጨርሶ በራሱ ጊዜ አምጣት የሚችል ሰው። እና ትልቁ በቃ ቢዝነሶችም ስትራግል የሚያደርጉበት የሰው ማጣት ነው። ያ ስለዚህ የሆነ አይ ዶንት አግሪ ዊዝ ፒሲን ከተጋ በኋላ ስራውን እንዲያስብ አልፈልግም እኔ ሰው። አይ ቲንክ ነሱ የመጡበት ያለው አንግል ምንድነው ላይክ የሆነ አንታውን የራስ ድርጅት ሲሆን እንትናትልማ ከፒሲን ስለዘጋው ብለ የሆነ መንገድ ላይ ኦፖርቹኒቲ ብታይ ወደ ሐሳብ ይመጣል። ኢትስ ስቲል ፓርት ኦፍ ዩር ታውት ፕሮሰስ ለዛ እንዲሆን መስለኛል። አዎ ግን አብዛኞቻችን የምናየው ከተቀጣሪ ፐርስፔክቲቭ ነው። ስለዚህ ሆነ ስራን ስሰራ ቦስን እየጠቀምኩት ነው ብለን ነው የምናስበው። ትልቁ ፕሮብለም እሱ ነው። ስራውኛ ላይ ይሰራብናል። ብዙ ሰው አንደርስታንድ የማያደርገው ያ ነው። The more በሰራኸው ቁጥር አንተ ነህ ያደክም የምትሄደው in the long run. እና ዴዲኬትድ ከሆንክ የትኛውም ኤምፕሎይ ማድረግ ይችላል ብዬ ነው የማስበው። ካምፓኒው እሱን አልችለው ስኪል ድረስ ከካምፓኒው ስኬል በላይ እስኪሆን ድረስ መውጣት ይችላል። አንተ እንዳደረግከው ማለት ነው። እዛ ማተሚያ ቤት ገብተህ ያ ዝም ብለህ ግራፊክ ዲዛይነር ብቻ ሆነህ እኮ መውጣት ትችል ነበር። አብሶሉትሊ አለ ብዙ ሰው በጣም ብዙ ሺህ ወጣት እኮ እንደዛ ነው ስቲል 30 ዓመት እኮ ህትመት ቤት የሰራ አለ። በዘርፉ ባካበት ነው ልምድ ይያለ አይ ነው ብዙ ሰማው ነገር እንደ መሰለ ፍሮም ከቀርቤ ካሉ ሰዎች ከሩቅም ካሉ ሰዎች ለምንድን ነው ያንን ኤፈርት ማውጣው ኮምፐንሴት ማልደረግ ሆነ የሚል ነገር አለ። እና አላለ ሁሉም ሰው ደግሞ ለዮና ወደ ሃየር ፖዚሽን ስቴድ there are only few spots that you can ለሱ ኮምፒት ማድረግ ነውና እዛ ጋር ለመድረስ እዚህ ጋር ማውጣት ያለብህን ኤፈርት መሰሰት የለብህም ኦፍ ኮርስ ግን ደግሞ እዚህ ጋር ያለው ኮምፐንሴሽን በቂ አይደለም ያን ያህል ኤፈርት ለማውጣት። ስለዚህ አም ጋን ድሬም ማይ ኤነርጂ ሂር ኢንስቴድ ኦፍ ዱዊንግ ዳት እዚህ የሆነ ነገር ሰራለሁ ከዛ ቁጣው ደግሞ በኋላ ደግሞ እንደገና ሌላ ነገር ሰራለሁ። ስለዚህ ለዛ ነው ፊሊፕ ሳይዱ ግን ሴቭ አድርጋለሁ። አሁን እሱ እንዳለው እኮ እዛ ኢነርጂን እና ሞር ዴዲኬትድ ስትሆን አንተ የምታገኘው እውቀት ይጨምራል። ስለ ኮርፖሬት ላደር ሲሆን ግን ሁልጊዜ there are a few places ወደ ላይ መውጣት የምትችለው ሁሉም ሰው መውጣት አይችልም የሚለውን ሪስክ የወስቡና ኢንስቴድ ኦፍ ያንን ሪስክ ከመውሰድ አይ ራደር ናት ዱታት ምናምን ነገር እና ሀፍ አስት ስራ መስራት ብዙ ጊዜ እንደዚያ ያጋጥማል። ያ ግን ላይክ ስታስበው ሁሉም ሰው አንትረፕነር አይሆንም። ሁሉም ሰው ስራ ፈጣሪ አይሆንም። ድርጅትም ውስጥ ነው ግን እዛም ውስጥ ግን ስራ መፍጠር ትችላለህ። አብሶሉትሊ ለዛ ከሆነ አሁን ትላልቅ የባንክ ማናጀሮች እነሱ የሰራተኛ ማይንድሴት ነው ያላቸው ልትላቸው አትችልም። ኢንተርፕረነር ናቸው ፎር ሪል። ምክንያቱም ትላልቅ የቢዝነስ ዲሲዥኖች ነው ሜክ የሚያደርጉት። ኢቨን ታለንት አኩዚሽን ላይ ይገባሉ። ኤችአር ናቸው። ሶ ኤቭሪ የሆነ ቢዝነስ ላይ ስትረግል የሚያደርግ ሰው የሚያደርገውን ስትረግል በሙሉ ያልፉበታል እኮ እነሱ። ሶ እዛም ድርጅትም ውስጥ ነው እንደዚህ አይነት ማይንድሴት ያላቸው ሰዎች አሉ። መቀጠር አሚን በጣም አሪፍ ነገር ነው መቀጠር ፎር ሪል። ብዙ ጊዜ እኔ አሁን የኔን ኮንቴንት ኮንሱም ያደርግ ሰው እንደዚህ ነገር ከኔ ኤክስፔክት ሊያደርግ ይችላል። አትማሩ አትቀጠሩ ምናምን ላይክ በራስ ስራው ትችላለህ ማለት እንደዛ አይደለም። እኔ አሁን ይዛኔ ተቀጥሬ ያቺን ስራ ባልሰራ ነው የህትመትን ቤት ስራ አንደርስታንድ አላደረገው እና አሁን ላይ ኢቨን አሁን ካምፓኒ ስትራክቸር ላይ ነው ያለነው። ሶ ኤችአር ፋይናንስ ምናምን አይ ዊሽ የሆነ ድርጅት ሁለት አመት ተቀጥሬ ይሄን ስትራክቸር በማረው ኤችአሯም እንደምትሰራ ፋይናንሷም እንደምትሰራ እንዴት ነው ላይክ ሚቲንግ እንዴት ነው ስኬጁል የሚያደርጉት ከማናጀሩ ጋር ከሲኤምኦ ጋር ከሲኦ ጋር እንዴት ነው የሚገናኙት? ይሄን ነገር ኤክስፒሪንስ ካላደረገው ከየት ታመጣዋል? ሰፈር አርገ ኤግዛክትሊ ከዩቲዩብ አትማረው ማለት አይ ስና there are some things that are not translatable ከመጻፍ ወደ ሪያሊቲ ትራንስሌት አይ በጣም ያ ስፔሻሊ ደግሞ የውጭ ሀገር መጻፎች ያነብብ ከሆነ you know like እዛ እነሱ ሀገር እንደዚህ ሆኖ ምናምን ተብሎ based on their research የተጻፈው እንዳታም ተዚ ኢምፕሊመንት አርገ አይሆንም። የሰውም ሳይኮሎጂ ሊያያል እኛ ሀገር ያለውና የተቀጣሪ አኗኗር አስተሳሰቡና እዛ ያለው አንድ አይነት አይደለም። ስለዚህ ተወሰኑ ነገሮችን ብቻ ነው ኮንቨርት ማድረግ የምትችለው። ጥቂት ሰው ነው በጣም የሆነ ስራን እዛ ድርጅት ገብቼ ተምሬ ይወጣለሁ ወደ ራሴ ፍሊፕ ላደርገው እዛ ሰራለሁ ብሎ የሚገባ ሰው በጣም ጥቂት ነው። ለመሰለ ለስራ ድራይቭ የሚያደርገን ነገር የሁላችንም የተለያየ ነው። ሶ እናንተን ለስራ ድራይቭ የሚያደርጋችሁና ሰምበዲን ከዩኒቨርሲቲ ግራጁዌት ያደረገ ልጅ ድራይቭ የሚያደርገው የተለያየ ነው።
ሰርቫይቫል ሞድ ላይ ከሆንክ ምንም ነገር ነው የምትቀበለው። ያ ስለዚህ አብዛኛው ወጣት ሰርቫይቫል ሞድ ላይ ነው ገንዘብ ሜክ ማድረግ አለበት። እድሜው ሄዷል፣ ኤክስፔክቴሽን አለ፣ ያሳደገው ፋሚሊ አለ፣ ከገጠር የመጣ ይኖራል። ስለዚህ ምንም ስራም ይመርጥበት ይሄ ነገር ወደፊት ልሰራው ይችላል፣ ይሄ ነገር ከኔ ጋር ይሄዳል፣ ለሱ ፋንሲ ነው ያስተሳሰብ። ያገኘው ስራ ላይ ይገባል፣ ባገኘው ደሞዝ ይሰራል። ከዛ በኋላ በዛች ህይወቱን ማስተካከል ይጀምራል። ዋንስ ደግሞ ሴትል ማድረግ ከጀመርክ ይበቃኛል፣ ከዚህ በላይ ተደረገ ወደ ላይ ለመውጣትም ፍላጎትም አይኖርም። ግን በጣም ጥቂት ሰዎች ኢንቴንሽናሊ የሆነ ድርጅት ለመማር ብለው ገብተው ተምረው ከካምፓኒው ስኬል በላይ ሲሆኑ ወጥተው ላይክ መስረቅ እኮ ነው ከተገባል። መረድ ሲናገር ባለፈው እየሰማሁት ነበርና አንዳንድ ጊዜ በጣም ኮምፒተንት ስትሆን ሁሉም ሰው እንኳን ስራ ፈጣሪ ባይሆን የተሻለ ኦፈር የሚያቀርብልህ ሰው ይኖራል። Obviously. ያ እንኳን ባይኖር ከሆነ ጊዜ በኋላ አንተም ማታቃቸው የቢዝነስ አስፔክቶችን የሚያቅ ሰው ጋር የሆነ ነገር ፈጥረህ መስራት ይችላል። ሁሉን ነገር አንተ ልታቀው አይገባም። ግን እንዳልኩ ነው የሰው ድራይቭ ወደ ስራ ይሄን ሲሰማን ብዙ በጣም ዲሳፖይንት የሚሆን ሰው ይኖራል። ያንተ ድራይቭ ምንድን ነው ለስራ? አሁን ላይ የተቀያየረ መጥቷል? ኦፍ ኮርስ አሁን ላይ ይቀያየራል። ላልሰራ እችላለሁ ከሆነ ከአንድ ከአስር ዓመት ምናምን በኋላ ማንበብ ብቻ ሊሆን ይችላል። ሶሻል ሚዲያ እንደማጠፋ አውቃለሁኝ። ከሆነ ዓመት በኋላ ከሶሻል ሚዲያ የመሆኑ ድሌት አደርገዋለሁ፣ እርግጠኛ ነኝ። እሱን ሊቀየር ይችላል። እሱ እውነት ነው። ግን አሁን ላይ ከገንዘብም በላይ እስፔሻሊ ደግሞ እነዚህ ኮንቴንት መስራት ስጀምር ሰው ላይ ኢንፍሉዌንስ ማምጣት በጣም ትልቅ ሪስፖንሲቢሊቲ ነው እና ለእኔ ትልቁ ሪዋርድ እሱ ነው። ሰው የምሰራው ነገር በሙሉ በሰው ደረጃ ወርዶ የሆነ የሰዎችን ህይወት ኢምፓክት እንዲያደርግ እፈልጋለሁ። እና አሁን ድርጅቴ መቆም ስላለበት ብቻ የምሰራቸው ስራዎች አሉ። አይ ነው ከአምስት ዓመት በኋላ እንደማልሰራቸው እነሱም ስራዎች አንደርስታንደብል። እንትን መሸፈን አለብህ፣ የዕለት ተዕለት ወጪ መሸፈን ስላለብህ አንዳንድ ነገሮችን እንዳልከው እንደምትፈልገው ላትሰራ ትችላለህ። በጣም በቃ የኔ ግን የመጨረሻው ጎል እሱ ነው። ስፔሻሊ ደግሞ እዚህ ሀገር ላይ ጄኒውንሊ ወጣት ነኝ። በእኔ እድሜ ያሉ ልጆች ያሉበትን ደረጃ አውቃለሁ። ከኔም ከፍ ያሉ ከኔም ዝቅ ያሉ ያሉበትን ሌቭል አውቃለሁ። በጣም ትልቅ የሆነ ችግር ነው ያለው። እኛ የገባን የሆነ መንገድ አለ፣ እኛ የተገለጠልን የሆነ ነገር አለ። መገለጥ አትበለው፣ የሰራንበት የሆነ መንገድ አለ። እሱን ዳይሬክሽን ለሰዎች ማሳየት ነው የመጨረሻው የኔ ጎል እና ከዚህ በፊትም ብየዋለሁ፣ ኤዱኬሽን ላይ ነው መስራት የምፈልገው። ቅድም ያነሳሁላችሁ በሁለቱ መካከል ያለውን ጋፕ ፊል የሚያደርገውም ወጣቱም ሳትስፋይድ ነው እንዲኖር፣ የተሻለ ገንዘብ ሜክ እንዲያደርግ፣ የተሻለ ላይፍ ስታይል እንዲኖር፣ ከሱስ ከምን ከምን እንዲወጣ ሊያደርገው የሚችለው በደንብ ስራው ላይ ኢንቨስት ማድረግ ሲችልና ገንዘብ ሜክ ማድረግ ሲችል ነው። ሶ የመጨረሻ አልቲሜት ጎል ምንድን ነው? የትኛውም ድርጅት ላይ ገብተው ሰክሰስፉል መሆን የሚችሉ ሰዎች አንተ ለምሳሌ በራስህ ስራ ገንዘብ ሜክ ማድረግ የምትችል ከሆነ የትኛውም ድርጅት ላይ ተቀጥረህ ብትገባ መጥፎ ኢምፕሎይ አትሆንም። ስኪሉ ካለ ሜክ የማድረግ የትም ብትገባ ፊት ታደርጋለህ። ስለዚህ እነሱ ልጆች ላይ በደንብ መስራት ነው ፈልገው እና የመጨረሻው ጎል ኤዱኬሽን ላይ ነው። ማስተማር ወዳለው ፓሽኔ ነው ማስተማር። ሳስተምር ደግሞ የኔ ስትራቴጂ ቅድምም ተናግሮ ያለው ከሪዛልቱ ነው የሚጀምረው። ሶ ዲስ ኢዝ ሃው ዩ ዱ ኢት። ከዛ ደግሞ ወደ ሞኔታይዝ የምታደርገው በዚህ መንገድ ነው። ክላይንት በዚህ መንገድ ማግኘት ይችላል። ከፈለግ በግልህ በዚህ መንገድ መስራት ይችላል። ካልሆነ ደግሞ ተቀጥረ መስራት ይችላል። ሶ ጀምሬዋለሁ። ሶ ፕሮባብሊ ሚዲያ ላይ ስናገረው ይሄ መጀመሪያ ሊሆን ይችላል። አይ እንትን አይቻሉ ፖስት አይቻሉ ናይ የዲጂታል ማርኬቲንግ ኮርስ መሰለኝ። አይ ቲንክ ያስ ሰው ኮርስ ሲባል ሰው ምናልባት ያለው አንደርስታንዲንግ የሆነ በሆነ ወርክሾፕ ምናምን አድርገው ሊያስቡት ይችላሉ። እንደዛ አይደለም። ትልቅ ኤዱኬሽናል ፕላትፎርም ነው ቢል እያደረግን ያለ ነው። አንድ ኮርስ ብቻ አይደለም፣ ብዙ ኮርሶች ናቸው። ኮርሶቹ ግን ዝም ብሎ ሰርቲፊኬት የሆነ ሰው ለመስጠት አይደለም። ምክንያት ምንም ወረቀት ነው አንተ ፕሩቭ ማድረግ ካልቻልክ ስኪልህን። ሰው የእኔ ፕሪንሲፕል ምንድን ነው? ሰው የተማረውን አውቀዋለሁ ያለውን ነገር መሬት ላይ ወርዶ ፕሩቭ ማድረግ መቻል አለበት። ዩኒቨርሲቲ ዲግሪ ስላለ ብቻ ኢንታይትልድ ሆነ ስራ ማግኘት አለብኝ ማለት አትችልም። ኢንጂነር ከሆንክ ኢንጂነሪንጉ ገብቶ ለውጥ ልታመጣ ይገባል። ሴልስ ከሆንክ ልትሸጥ ይገባል። እስካልሸጥክ ድረስ ኢንታይትልድ ልትሆን አትችልም። ስለዚህ ምሮ የምናደርገው እኛ በምናስተምራቸው ኮርሶች ላይ እያንዳንዱ ነገር ሪቨርስ ኢንጂነር ነው የምናደርገው። ኦፍኮርስ ፋንዳሜንታሉ እናስተምራለን። ከዛ ግን እንዴት ነው ሞኔታይዝ የምታደርገው? እንዴት ነው ገንዘብ የምታገኘው? እንዴት ነው ሊድ ጀነሬት የምታደርገው? ኢቨን እኔ ያለፍኩበትን ኤክስፒሪየንስ አሁን ላይ እስካለሁበት ቢዝነስ እንዴት ታቋቁማለህ? ከፈለገ በዛ መንገድ መሄድ ይችላል። ካልሆነ ግን ያ ስኪል ያለው ሰው በጣም የተሻለ ኤምፕሎይ መሆን ይችላል። ይሄ ዲጂታል ማርኬቲንግ ላይ ነው። ሌሎች አድ የሚደረጉትም ኮርሶች ላይ ተመሳሳይ ነገር ነው ይዘን የምንሄደው። እዚህ ጋር ሰምበዲ ኮርስ ላይ ያስተምር ይመጣ ከሆነ እርግጠኛ ነኝ በዛ ስኪል በዛ እውቀት ገንዘብ ሜክ አድርጓል።
ስለዚህ ፕሮሰሱን ማሳየት የሚችል ሰው ነው እንጂ ከጉግል ጋራጅ ላይ ከዩደሚ ላይ የሆነ ኮርስ ወደ አማርኛ ትራንስሌት አድርጎ ሰርቲፊኬት ለመስጠት አይደለም ማለት አይተነዋል። የምን ያህል ጊዜ ኮርስ ነው? ሶሪ ቅሱን ከመለሰ ፍት ከተናንት ወዲያ ይገባል ለዩደሚ ነው። ስማቸውን አልጠቅስም። ከገሌ የዲጂታል ማርኬቲንግ ትሬኒንግ ወስጄ ሰርቲፊኬት አግኝቻለሁ ብሎ ሰርቲፊኬቱን ላከልኝ እና ባክ ከምንድን ነው መጀመር አለብኝ ምን አይነት ስኪል ነው የሚያስፈልገው ብሎ ጠየቀኝ። ምንድን ነው ያስተማሩ? ከባድ ነው። አይ ነው አሬ ደብራል ተው how to ask questions ያስተማሩ ተስቱ ነው ታፍ ነው ያ። ስለዚህ እንትን አይደለም እንደነገርኩ ነው ተማሩም የሚመጣው ትሬንድ ነው ብሎ ነው እንጂ አክቹሊ ወደ ስራ ለመቀየር አይደለም። አስተማሩም ደግሞ for obvious reasons ምንም ለማያቅሰው እኮ ምንም ነገር ይዘህ ብትመጣ ይቀበልሃል። በኋላ ነው ብለህ የሚያደርግህ የሰርቲፊኬት ማት ሲሰበስብና ያቃጠለውን ታይምና ገንዘቡን ሲያዩ የዛን ይዞር ውላንተ ነው ይወቅሳል። እንደዛ መሆን አልፈልግም። ትልቅ ኮንፊደንስ ይፈልጋል። አሁን የምናገረውን ነገር ለመናገር የማስተምረው ነገር ይሰራል። የማስተምረው ነገር በሶስት ወር በአራት ወር ጊዜ ውስጥ ክላይንት አግኝቶ ይሰሩበታል። ኢቨን ጋራንቲ እናደርጋለን። ኖርማክ ፎር ሹር ብሩን ትመልሳላችሁ የተማሩበት? ኖ ዋን ቱ ዋን አስተምራችኋለሁ። እኔ ዋን ቱ ዋን ክላይንት አመጣላችኋለሁ። ክላይንት እስኪያገኙ ድረስ አብሬያቸው እሰራለሁ። ይህን ጋራንቲ አት ስኬል መስራት አይከብድም። ይህን ይከብዳል። ሶ እንትን ላይ ኦንላይን ኮርስ ላይ ኮሆርት የሚባል የቢዝነስ ሞዴል አለ ምናልባት የምታውቁት ከሆነ። ሶ ኖርማል የኮርስ ፕላትፎርሞች አሉ። ኮርስ አፕሎድ ይደረጋል፣ ተማሪ በራሱ ወይ ኢንሮል ያደርጋል። ሶ አሁን ላይ እኛ የተከተልን ያለ ነው ኮሆርት ነው። ኮሆርት ማለት እያንዳንዱ ተማሪ ይገባል። ሶ በላይቭ ሴሽን በወርክሾፕ ፎሎ አፕ እያንዳንዱ ተማሪ ፎሎ አፕ እናደርጋለን የሆነ ፓዝ ላይ እስኪደርስ ድረስ ማለት ነው። አሁን ላይ በጣም ኤነርጀቲክ ስለሆንኩ እና ኤርሊ ስቴጅም ላይ ስለሆንኩኝ ኮሆርት መሆኑን እፈልገዋለሁ። ኢንተራክት ማድረግ ፈልጋለሁ፣ ለራሴ ኢምፕሩቭ ማድረግ ፈልጋለሁ። ከሆነ ጊዜ በኋላ ሊከብድ ይችላሉ የተማሪ ቁጥር ሲበዛ። አሜን ያብዛው ያርግልን። ያ የዛኔ ደግሞ እናያለን። አሁን ላይ ግን እንደዛ ነው። ምን ያህል ጊዜ ነው ኮርሱ የሚወስዱት ተማሪዎች? ሰው ኦንላይን ነው፣ ሙሉ ለሙሉ ኦንላይን ነው። በሳምንት እና በሁለት ሳምንት የወርክሾፖች ይኖራሉ። ፊዚካል ወርክሾፕ፣ ኦንላይን ዌቢናር ወርክሾፖች ይኖራሉ። በአጠቃላይ አሁን ላይ መጀመሪያ ላውንች የምናደርገው ዲጂታል ማርኬቲንግ ኮርስ 8 ሳምንት ነው የሚፈጀው። ሰው ከፋንዳሜንታል ነው የሚጀምረው። ኢቨን ማይንድሴት አለው፣ እንቅልፍ፣ ኤክሰርሳይዝ፣ አመጋገብ፣ ጓደኛ፣ እንዴት ኔትወርክ ታደርጋለህ፣ ጥሩ ጓደኞች እንዴት ማግኘት ትችላለህ፣ ኢቨን ቦታዎችን ሪኮመንድ አደርጋለሁ። ራሴ የርኩባቸው ማለት ነው። ሪኮመንድ ይደረጉትን ቦታዎች እንደ ጥያቄ የያዛቸው በኋላ እንጠይቀው። ከዛ ያደገ ሊድ ጀኔሬሽን እንዴት ነው ሲስተም ሴንድ ፕሮሰስ፣ ኦንላይን ኤጀንሲ ቢልድ ስታደርግ፣ ኦንላይን ከፍሪላንሰሮች ጋር ስትሰራ ምን አይነት ቱሎችን ነው መጠቀም ያለብን። ኢቨን የቱሎች ቲቶሪያል አለው፣ ይህን ኖሽን ስላክ ቲቶሪያል አለው። ሰው ከዛ ደግሞ ከኦንላይን ወደ ኦንሳይት ስታመጣው ልጆቹ እንዴት ነው ማስገባት ያለብን፣ ስኬል ለማድረግ ስታስብ ምን አይነት ነገሮች ማድረግ፣ ይሄ ሁሉ ነገር ያጠቃለን ነው የሚሆነው። That's nice. ለዛ እስከ 8 ሳምንት ይፈጃል። በየሳምንቱ ያን ነገር የሰሩት እያለፉበት ይላሉ። ሌሎች ኮርሶችም ትጨምራላችሁ እዚህ ላይ አለ? ሶ ሜቢ ግራፊክስ ዲዛይኑ ላይ ሜቢ ሃቭ ሃንድስ ኦን የሆነ ኤክስፒሪየንስ ስላለ እዛ ላይ ያለውን ነገር በደንብ ልታጣራው ትችላለህ አንተ። በዚህ ይሄ መግባት አለበት መግባት አለበት ነው። ሌሎች ኮርሶች ስትጀምሩ ደግሞ እነሱን እንዴት ነው ገንስተር የምታደርገው? እንዴት ነው እነሱን ስቬት የምታደርጋቸው? ሶ በተመሳሳይ ሞዴል ነው የምንከተለው። አሁን የሚገቡ ኮርሶች አሉ፣ እነሱን አሁን አልናገርም። ግና ዴቨሎፕ ማድረግም ስላልተጀመረ ኢንስትራክተሩ ነው የሚመጣው። ሰው አንድና ይብል የሆነ ፕሩፍ ያለው ሰው ነው እንደሰራ አትሊስት ለራሱ ያውቃል። ሰው የመጣበትን ጆርኒ ለሰዎች ምክንያቱም ይወለ ብዙ ጊዜ የእኛ ፕሮብለም ብዙ ትምህርት ከሰክሰስፉል ሰዎች መውሰድ ይቻላል ብዬ አላስብም እኔ ፐርሰናሊ። የብዙ ሰክሰስፉል ሰዎችን ኢንተርቪው ምናምን አላዳምጥም። ኢትስ ላይክ እኔ የለሁም እዛ ቦታ ላይ። ኢማጂን አስራ ምናምን ዓመት ሙሉ የአመጋገቡ ሜስዳፑ ነው፣ ከፋሚሊ ጋር ተጣልቶ፣ ከሚስቱ ጋር ተጣልቶ፣ ልጆቹን በስርዓት እንትን ሳይድ ምናምን የሆነ ትልቅ ኢምፓየር ቢልድ ካደረገ በኋላ ፔሸንስ ያስፈልግሃል። ሰዎችን ልትወድ ይገባል ቢለ ምንም ሴንስ አይሰጥም። ገብተዋል። ሞቲቬቲንግ ነው ግን ምንም አንተ እዛ ሌቭል ላይ አይደለህም። ስለዚህ ምንድነው ይሄ ኤርሊ ስቴጅ ላይ ሰዎች ፌስ የሚያደርጉትን ፕሮብለም ነው ማሳየት የምንፈልገው። እና ሌሎች ኮርሶችም ቢሆን ተመሳሳይ ሞዴል ነው የምንጠቀመው። በደንብ ፕሩፍ ያለው ተመሳሳይ ፓዝል ያሉ ሰዎችን ነው ሊያስተምሩ የምትፈልገው ማለት ነው? አዎ
ከነዚህ ቀደም ካነሷቸው አስፔክት ሁሉንም መገጣጠም የሚችሉ ሰዎችን ነው። ስኪሉም አላቸው፣ ሃርድ ስኪሉም አላቸው፣ ሶፍት ስኪሉም አላቸው፣ ከስተመሮችም አላቸው። እንት ስኪልም ያደረጉ ነው። ሶ በሁሉም ወይ ሰዎች ሊማሩባቸው ይችላሉ። የማስተባቸውን ሰዎች ነው ማስገባ። አንተ ክላይንት ጋር ስትሰራ ግን አሁን ለምሳሌ የውጭ ሀገር ፍሪላንስ የምታደርግ ከሆነ ሰርቲፊኬሽኖች ኢን አ ዌይ ቫልዩ አላቸው። ያንተንም ሊንክድን እያዩት ነበርና ጉግል ሰርቲፋይድ አይደል? ያ ዲጂታል ማርኬቲንግ ላይ ያንተ የምታስተምራቸው ተማሪዎች ግን ዮናስ ጋር ነው የተማርኩት ብሎ የሚያሳዩት ሰርቲፊኬሽን አለ። ዱ ዩ ቲንክ እሱ ቫልዩ ሆልድ ያደርጋል ብለህ ታስባለህ? ምክንያቱም አንተ አይደለም የምትወስነው፣ እሱን ማርኬቱ ነው የሚወስነው። እና ትስ ገነ ቴክ ታይም ብዬ አስባለሁ እዛ ደረጃ እስኪደርስ ድረስ። ምን እንደው የምታደርግላቸው መጀመሪያ የአንተ ተማሪ ሆኖ የሚገቡ ሰዎች እውቀት ሊኖራቸው ይችላል፣ ራሳቸውን ፕሩቭ ማድረግ ሊኖራቸው ይችላል። ግን እዚህ ተምሬያለሁ ብሎ ደግሞ እንደ እንትን ሲያሳዩ የሚቀበለው ሰው አትሊስት ሪኮግናይዝ ማድረግ አለበት የአንተን ትምህርት ቤት። ኢቭን ዶ ትክክል ምንድን ነው ለዛ ነገር ይመጥናሉ አይመጥኑም ብሎ ከመወሰኑ በፊት የአንተ ትምህርት ቤት ኤግዚስት ማድረጉን እንትን ማድረግ አለበት ብዬ አስባለሁ። አይደል? ሁለት አይነት አስፔክት ነው ያለው። አይደር ፌመስ ትሆናለህ፣ ሰርቲፊኬት ቫሉ ይኖረዋል፣ ስኪል ቫሉ የምታስተምረው ነገር ቫሉ አይኖረውም፣ ወይም የምታስተምረው ነገር ቫሉ ይኖረዋል፣ ሰርቲፊኬት ግን ላይታወቅ ይችላል። ለምሳሌ ዩኒቨርሲቲዎቻችን ሂውጅ ናቸው፣ ትላልቅ ኢንስቲትዩት ናቸው። የእነሱ ዲግሪ ማርኬቱ ላይ ትልቅ ቫሉ ነው ያለው። አንዳንዶቹ የትም ቢሆን ዩኒቨርሲቲ ከተባለ ትልቅ ነው። ዲግሪ ያለኝ ካለ ሰው አደለ፣ በእኛ ሀገር እንትን ዲግሪ ካለው ማስተርስ ካለው በተለይ ነው። ግን ህይወቱ ላይ ምን አይነት ኢምፓክት አምጥቷል? ምን ያህል ገንዘብ ጀኔት አድርጎለታል? የሱ ዲግሪ ና ይዚ ሰው እኔ ዩኒቨርሲቲ ያህል ሂውጅ አደለሁ። አለም ዩኒቨርሲቲ ያህል የሆነ ኮሌጅ ያህል ሂውጅ አደለሁ። ያን ያህልም ሰው አያገኝም። መቶ ምናምን ሺህ ሰው ብቻ ነው የሚያገኝ። ሰው ብዙ ነው መቶ ሺህ ሰው ያው ነው። መቶ ሺህ ሰው በሙሉ የትገባ ብትል ፕሮባብሊ የሆነ ጊዜ ላይ ኢሞሽናል ነው ሰብስክራይብ አድርጎ መሄድ ይችላል። ሰው የኔ ኢንስቲትዩሽን ያን ያህል ትልቅ ሪኮግኒሽን ኖሮት የሚቀጥረው ሰው ከገሌ ነው ሰርቲፊኬት ይዤ መጥቻለሁ ሲለው ያንን ኢንስቲትዩሽን ያውቀዋል ብዬ አላስብም። ኦነስትሊ እውነቱን መነጋገር ስላለብን ያውቀዋል ብዬ አላስብም። ግን ደቤስ ልሰጣቸው የምችላቸው ነገር ምንድን ነው? ከሌላ ኢንስቲትዩት ከትላልቆቹ ኢንስቲትዩት ያጡትን ትክክለኛውን ትምህርት ግን ሰጣችኋለሁ። ከሆነ ጊዜ በኋላ አንተ ምንድ ነው የሚባለው፣ በጣም ጎበዝ ከመሆን የተነሳ ኢግኖር መደረግ ሁላ የማትችልበት ጊዜ ላይ ትደርሳለህ። ለምሳሌ ማርኬቲንግ ነው የማስተምረው። በማርኬቲንግ በዲጂታል ማርኬቲንግ የተማረ ሰው ለሱ ሰርቲፊኬት የመጨረሻ ትንሽ ቫሉ ያለው ነገር ነው። ምክንያቱም ሰርተህ የምታሳየው ነገር ነው። አሁን ፋይናንስ አይደለም፣ ኤችአር አይደለም፣ አካውንቲንግ አይደለም። እነዚህን ነገሮች ጊዜ ተሰጥቶህ የካምፓኒው ዶክመንት በሙሉ ቁጭ ተደርጎልህ አገላብጠህና ልታስተካክል ትችላለህ። ያን እድል ማንም አይሰጥህም መጀመሪያ ላይ። ማርኬቲንግ ከሆነ ግን የምትሰጠው ከእኔ መጀመር ይችላሉ። መጥተው በወር ተጨማሪ 15 ተማሪዎችን አመጣልሃለሁ 10% ኮሚሽን ክፈለኝ ቢለኝ እምቢ አለው። የፈለገውን ማርኬቲንግ ስራ ያስተማርኩትን ነገር እኔ ላይ አፕላይ ማድረግ ይችላል። ይሄ የትኛውም ድርጅት ላይ ይሰራል። ትልቅ የምትለው ካምፓኒ ላይ ቤዚክሊ ኢንዲፔንደንት የሆኑ ኤጀንቶች ይሄ ነው የሚሰሩት አይደለ? ፕሮፖዛል ያስገባሉ። ይህን ያህል ተማሪ እንልካለን፣ ይህን ያህል ኮሚሽን እንፈልጋለን ነው። ሰው ስኪልህ መታየት የሚችል ከሆነ ኢግኖር አትደረግም። እስፔሻሊ ደግሞ እነዚህ ዲጂታል ስኪሎች ወጣቱ በደንብ ኤክስፖዥርም ስላለው ፒሲውም ኢንተርኔቱም ስላለው፣ አንተ አሁን ቪዲዮ ኤዲተር ምን የመሰለ አኒሜሽን ሰርቶ ለቪዲዮ ቢሰጥህ ኢቨን አፎርድ እንኳን ባታደርገው የሆነ ጊዜ ላይ ከጭንቅላት ግን አይጠፋም፣ ታስብበታለህ። ያ ገንዘብ ሲኖር ትከፍለዋለህ። ሰው እኔ ሞር ቫሊዩ ማደርገው ስራቸው ላይ የምሰጣቸው ነገር ላይ ነው። ሰው የምሰጣቸው ነገር በጣም ቫሊዩብል ከሆነና ቴብሉ ላይ ሲያቀርቡት ኦፈር ሲያደርጉት እንዲህ ፑሽ የማይደረግ ነገር ከሆነ የምሰጣቸውን ሰርቲፊኬት እሱ ላይ ፎከስ እንዲያደርጉ አልፈልግም። እሰጣለሁ፣ ግን ብዙ ፎከስ እንዲያደርጉበት አልፈልግም። ስጀምር አንተ 2-3 ዓመት ይሆናል ከኮቪድ ጀምሮ ማርኬቲንግ ዲጂታል ማርኬቲንግ ላይ ስትሰራ ነው። ከዛን ጊዜ ጀምሮ የዲጂታል ማርኬቲንግ ኮንሰፕት ምንነቱ ምናምን በጣም በጣም እየሰፋ መጥቶ በጣም ብዙ ሰው በቃ ሆነ። እንደውም የሌለው ሰው ላ የሚመስለኝ ያስዋል ምንድነው መሰራው ሲባል ቀጥታ ወደ ዲጂታል ማርኬቲንግ ነው የሚሄደው። ነው ዱ ቲንክ ዴር ኢዝ ኢነፍ ጆብስ ማርኬቱ ላይ ተጨማሪ ወርክ ፎርስ ወደዛ ማስገባት የሚያስችል ወይስ ኢንተርናሽናልን ታርጌት አድርገው እንዲሰሩ ነው የምታስበው? ሰው ሲምፕል ነው። እስፔሻሊ ደግሞ ዲጂታል ማርኬቲንግ ላይ ከሆነ ማለት ነው። ዛሬ አንተ ሊንክድን ስትጠቀም ምን ያህል ማስታወቂያዎች መጥተውብሃል?
የኛ ሀገር ሎካል ማስተዋቂያ ምን ያህል ስኪፕ አርጋል ምን ያህል ስክሮል አርጋዋል አይ ዶንት ኢቭን ኖቲስ አት ዲስ ፖይንት አዎ ምክንያቱም ትንሽ ስለሆነ ነው ጀኑሊ ትንሽ ነው የኛ ሀገር ማስተዋቂያ የለም ዲጂታል አዶች የለም ፌስቡክ ላይ ይበዛ ይመስለኛል ፌስቡክ ላይ ይበዛል እሱም ግን በጣም እኔ ሳየው እኔ ማስተዋቂያ ስኪፕ አላደርግም የትኛውን ፕላትፎርም ላይ አሁን ፈልጌ ነው ማየው የፐርሰናል አካውንታቸውን ሁላ ቡስቱም ያደርጉ ሰዎች አሉ አሉ እሱም ኢቭን አንዳንዴ ካምፓኒዎች ድርጅቶቹ ነው ራሱ ፕሮዳክቱን እንደዚህ ፎቶ አንስቶ ፖስት ያደርጋል ሶ እኔ ያንዳንዱ አድ ትምርት ናት በፖዚቲቭም በአድ እንደዚህ አይሰራም ላለው ኦ ይሄኛው ኮል አውት ያደርጉበት መንገድ በጣም አሪፍ ነው ይሄኛው ሲቲኤው በጣም አሪፍ ነው ሶ እሱ ነገር ነው በደንብ አያዋለሁ ሶ ያንን አናላይዝ ከማድረግ አንጻር አሁን ላይ እየተሰራ አይደለም በጭራሽ ኢሜል ማርኬቲንግ እስኪ የሆነ ሎካል ካምፓኒ ኢሜልን ሰጣቸው ጨቅጨቀውሃል በኢሜል ማን ሚሚሬ ክፍትም ኢትዮጵያ ውስጥ ኤግዛክትሊ አልደረስንም እዛንተ ላይ ኢቨን ላይክ ሶሻል ሚዲያ ላይ ራሱ በዲኤም የሚጨጋጭቁ የሚያጫናንቁ ኤጀንቶች ካምፓኒዎች ይሉ አያቁትም እንዴት በዛ መንገድ ሊድ ጀነሬት መደረግ እንደሚችልና አብዛኛው ሰው ዲጂታል ማርኬቲንግ ሲባል ገብቶታል በያንደርስ እንትናላር አላምንም የመጀመሪያው ነገር ኦነስሊ ምክንያቱም በጣም ሰፊ ነው እኔ ራሱም ማልሰራቸው ብዙ ስራዎች አሉ እና እንዳልከው ነው በሁለት አመት በሶስት አመት ቆይታ የሆነ ጊዜ ላይ አዲስ ነገር ስማር ዎ this is huge ኢቭን አሁን ኮርሱን እየሰራን ማርኬት ልናደርግበት የምንችላቸው ነገሮች በሙሉ ስንዘረዝራቸው እኔ አንዳንዴ ለክላይንት ያልሰጠዋቸውን ሰርቪሶች ለራሴ ሰብሲዲያሪ ካምፓኒ እንደ ማርኬቲንግ ስትራቴጂ አስገብቻቸዋለሁ ሰው ከዛ ስፔክት ታስበው በጣም አልተሰራም ገና ነው እኛ ሀገር ኢቭን የጉግል አድ የሚሰሩት የቢራ ካምፓኒዎች ናቸው ወይ ዲኤስቲቪ ነው ወይ ካናል ፕላስ ነው ከዛ ይዘለለ ወይ ቁማር ቤቲንግ ነው ሰው ሎካሉ በደንብ መስራት ከቻለ እና ደግሞ ይሄ ኖቲስ የሚደረግ አሁን አንዳንዴ ማርኬት ላይ የሆነ ስራ በጣም ሲበዛ ስትራክቸሩን የመንግስቱንም ስትራክቸር መቀየር ይችላል ብዬ አስባለሁ አንድ ስራ ስትሰራ ካልቸር ካንተ ሳይድ ከሆነ ስራውን ፑሽ ማድረግ ቀላል ነው ከካልቸር አጌንስቱ ነው ካልቸሩን ቀይረህ ከዛ ወደ ስራ መግባት ከባድ ነው ለዛ ነው ብዙ ከውጭ ማይግሬት ተደርገው ሲገቡ 5 አመት 10 አመት ሳናቃቸው ስለግል የሚያደርጉት ካልቸሩ ከተቀየረ ነው የሚመጣውና በደንብ ፑሽ ከተደረገ ግን ካልቸሩም ተቀይሮ ኢቭን ዘ ጎቨርንመንት ስትራክቸር ከዛ እንደዚህ ኦንላይን ፔመንትስ እናም እነሱ ደግሞ ጌቶች ይስተካከል ይዛኔ ጭራሽ ወደ ውጭ የሚሄድ ኢቭን አሁን እኛ ራሱ እዚህ ሆነን የውጭ ክላይንቶችን እያሳደድን ነው አሁን እኛ ሀገር ላይ ግን አሁን ካልቸር ስትል ብዙ የተለመደ አይመስለኝም አሁን ኢሜል ማርኬቲንግ ብዙ ሰው ኢሜል ኢቭን አፕላይ ለማድረግ የሆነ ካምፓኒ ጋር ብትሄዱላ ኦኬ አም ገነ ኢሜል ማርኬቲንግ ሰርች ምናምን ብትል ምን ያህል አክሰፕታብል ነው እኛ ወይም እኛ ሀገር የሰራል የሚሰራው ነገር ምንድነው ካልቸራችን እኛ አሁን ለማርኬቲንግ ለአድቨርታይዝመንት ኦር ዲጂታል ላንድስኬፕ ላይ የኢትዮጵያ ካልቸር ምንድነው ሶ ኢሜል ማርኬቲንግ እኛ ሀገር አው በርግጥ በደንብ እየተሰራበት አይደለም ግን ይሰራል ትረስት ሚ ይሰራል ለምን ታቃለ ትላልቅ ኮርፖሬት ካምፓኒዎች ጋር ስትሄድ በይ አትሊስት በኢምፕሎይ ደረጃ ከ30 በላይ ኢምፕሎይ ያላቸው ሰዎች እነሱ ሊድ የሚያደርጉ ሰዎች በጣም የመጀመሪያ ፕራይመሪ ኮሙኒኬሽን ፕላትፎርማቸው ኢሜል ነው አዎ ኢንተርናሊ ኮሙኒኬት የሚያደርጉት በኢሜል ሶ እነሱን ሰዎች ዲሲዥን ሜከሮችን ከሆነ ዳይሬክትሊ ማርኬት ማድረግ የምትፈልገው ኢሜል ላይ መሄድ አለብህ ሶ ይሰራል ምለ ስለሞከርኩት ነው ስልክ የማያነሳልህ ሲዮ ኢሜልህን ግን ከፍቷል ዴፊኒትሊ ቢሮ ስትሄድ የለም የሚያስብል ሰውዬ ኢሜልህ ግን ቼክ ያደርጋል ዋናው ነገር ያው ሰብጀክቱ ስትጽፍ ኦፈሩን ስታቀርብ ኮል አውት የምታደርግበት ምናምን ዩ ኖ እነዛ ዲቴሎች በደንብ ከተሟሉ የሆነ ጊዜ ላይ ጭቅጭቅ ስታደርገው ኢሜል አጻጻፉ ራሱ ይለያል የኛ ሀገርና የውጭ ኢሜል አጻጻፍ ለምሳሌ ውጭ ላይ አሁን ብዙ ጊዜ እንዲመለሱል አርገ የምትጽፋቸው ኢሜሎች ምናምን ቲፖች ምናምን ተብሎ ይላኩና እነዛን ተጠቅመ ደግሞ አንተ እዚህ ስትልክ ምንም እንትን የማያመጣበት ሁኔታ አለና እኛ ሀገር ያለው ይለያል እንደ ካልቸሩን ፊት የሚያደርግ ነው መሆን ያለበት ተመሳሳይ ቋንቋ ተመሳሳይ ፕላትፎርም ይሆንና ግን አንተ ሲኦ ኢትዮጵያዊ ነው አፍተር ኦል የሆነ ባንግላዴሽ የተወለደ ሰው አይደለም ፕሮባብሊ ከሆነ የኢትዮጵያ ክፍል አድርጎ አዲስ አበባ ሰርቶ ምናምን ነው ሲኦ የሆነው ስለዚህ ኮሙኒኬት ስታደርገውም ለሱ በሚገባው ለሱ በሚቀለው ነገር ነው ላይክ ቢዝነስ ዘ ሆል ወርልድ ተመሳሳይ ነው የሆነ ነገር ልስራለ ገንዘብ ክፍሌ ነው ይያልከ ያለው ተመሳሳይ ነው ግን አንተ የምታቀርብበት መንገድ ኢቭን አንዳንዴ እኮ ባክግራውንድ ሪሰርች ታደርግና ሲኦን ኦቪየስ ባልሆነ መንገድ የሱን ስቶሪ ሪሌት አድርገህ ታቀርብለታል ባለፈው አንድ የሴልስ እንት ላይ ነበር ኮሚሽን ላይ ነበር ነው ያወራን ከሪሴስት ሪል ስቴት ሴልሶች ጋር ነውና
I think sales bohon buzu betem shat imeslenyal yalkwacho neber backup plan isu neber bay sakalle way sales honalo way graphic designer ka holta andu neber na iyaworrohacho sele storytelling kan netno ka list sales ga minamataw iyalen lehona sewi lemsale bet bishatellet yihona fake story fabricate la regichilalo sadig yenya bet zinab yaskeba neber እና አሁን አድጌ እንደዚህ እንደዚህ ስራዎችን እየሰራሁ ምናምን እንደዚህ አይነት ቤቶችን ሳይ በጣም ብዙ ተውስታዎችን የሚያመጣብኝና ከመታሰው በላይ እንደለኛ አለ እዚህ ቤት እየገባህ በመሆኑ ምናምን የሰውየውን ኢሞሽን ለከው ይችላል በሆነ ወይ ምክንያቱም አስተዳደጋችን ሀገራችን ምናምን ተመሳሳይ ነው ብቻ አንተ ምንድነው የሆነ ከውጭ ማግኔትም ታረገው ቀጥ ይኖራል እሱን በእኛ ሀገር ለዛ አርገ ማቅረብ ነው so እንደወረዳነት ቀበለው ነው absolutely yeah okay so as maybe email marketing ላይም depends on your clients ማለት so target ያደረካቸው ግሩፖች corporateዎች ceoዎች ምናምን ምናምን ያሉበት ከሆነ በኢሜል ብትል ይቀላል instead of cold phone call ከማድረግ yeah so yeah that probably ያነሱልህም ቢያነሱልህም like አንድ ደቂቃ ራስዎ ይሰጡህም ይዘጉብሃል cold outreach ላይ technically የሆነ ነው cold outreach ላይ የመጀመሪያው problem ኮንታክታቸውን አታገኙ ኮንታክታቸውን ብታገኝ ደግሞ አይነሱልህ yes ማቆተን ስልክ አያነሱ ሚያቆተን ስልክ አያነሱ ምናምን ምክንያቱም በጣም እንት ነው የሆነ ስልክ ደውሎ somebody opportunity ይሰጣኛል ብሎ ያስቡ ራቸው ብሎ የተዘጋ ነው ቢያነሱልህም እድላይ ሰጠውም እስክታወራ ድረስ ዘጉብሃል አይ ሪሜምበር እንትን የሆነ ቢራ ፋብሪካ ደውለ ኮንታክት አገኘን ብለን ሰፍ ብለን እንድንደውል ባክ ለቀቅ ያለው ነገር what what got you don't remember you know I've had too many cold calls so እነዚህ አሁን ያልኩ ፕሮብለሞች ሁሌ ኮልድ ኮሊንግ ላይ ኤክስፒሪየንስ ጋር ለምታጋጩ ነገሮች ናቸው አንዳንድ ያወርቶ በቂ አይነደው ነው ማለት ነው በኋላ ደውል yes እንደዚህ ነው ሚቲንግ ልገባ ነው እና ማለት መልሼ ደውልላለሁ ነው ማለት አይደውል yeah on to the next one video yeah yeah ባል ከሆነ ሰዓት በኋላ አንድ ሁለት ጊዜ ደውልልና you understand oh you said casino ndio okay ሌላ ማውራት እንድናረበትፈልጌ ነበርው marketing human psychology ga betam almost ejna quantum mid neger no did you get the opportunity in design at mezafochin ya psychology mezafochin leman be mnamen na yas bemelku tekema so and hulle manasaw neger digital marketing la so digital marketing lemamar mindro mawq yalebna marketing no after all marketing la understand ka yaderekaw digital mi hon traditionally market maraga tichilim so marketing ማለት ደግሞ የሆነን ሰው የሆነ ነገር እንዲገዛ ማሳመን ነው በቃ persuasion ነው ሌላ ነገር የለውም so ፈለገም አልፈለገም ከፈለገ ሰየው ካልፈለገ ግን ይፈልጋ አርገው ከዛ በኋላ it's like ለገበሬ ስኳር ሲሸጥ እንዴት ነው ትዚላችሁ ከሆነ ገበሬ በጫው ነበር የሚጠጣው አይደለ ሄደው ስኳር አቀመሱት አረ ይሄ ነገር ይጣፍጣል ምናምን ነገር አለ ከዛ ስኳር ሸጡለት ከዛ ስኳር ተወደደ ከዛ ጭራሽ ጠፋ በቀበሌ ምናምን የተባለ እንደዛ አይነት በጣም ስካርስ የሆነ resource ነው same thing እና ሰዎች decide ለማድረግ ምንድነው intrigue የሚያረጋቸው እና ብዙ ቢያዞች አሉ አሁን ወደ ማርኬቲንግ ስንመጣ በጣም አሁን ላይ ሳስበው በጣም fascinate የሚያደርጉኝ እንትኖች አሉ ቢያዞች አሉ እንዳልከው ነው human psychology ስታነብ የዛሬ 100 ምናምን አመት የነበሩ ትላልቅ የadvertising geniusዎች የmarketing geniusዎች የነሱን stories ተሰማ ካምፒዮኖቻቸው ምን ያህል ካልቸር እንደቀየሩ ስትሰማ በዛ ደረጃ ሂዩማን ሳይኮሎጂን አንደርስታንድ ካደረከው ትልቅ ኢምፓክት ማምጣት ይከብዳል በርግጥ ያው እንደ ማርኬቱ ሌቭል ያለ ሚዲዮከር ስኪልም ለውጥ ሊያመጣ ይችላል ግን እንዳልከው ነው ከሳይኮሎጂ ጋር በጣም ነው ሌት የሚያደርገው እና ደግሞ ሲገባህም የሆነ ጊዜ ላይ ማንበቡ በራሱ በጣም ነው እኔ አሁን በጣም ኦብሰስድኛለሁ የማርኬቲንግ መጽሐፍ ማንበብ ላይ ምክንያቱም የሰውን ፐርስፔክቲቭ ከሌላ አንግል ነው እንድረዳው የሚያደርገኝ ማለት ነው ለምሳሌ አሁን ፕራይስ አንከር ማድረግ ፕራይሲንግ ላይ ምናልባት ልታውቁት ይችላላችሁ የሆነ ክላይንት ፕራይስ ከጠየቀ ሌትስ ሴይ ሎጎ ላይ ተሰራለት ራይት ሶ ሎጎ ተሰርቶ ይሄ ሎጎ ምን ያህል ነው ወርዝ የሚያደርገው ነው ስትባል ኖርማሊ ማርኬቱ ላይ የሚከፈለው 50 ሺህ ብር ነው ትለዋለህ ከዛ በኋላ ኦፈር የምታደርግለት ትንሽ ፕራይስ ምንም ይሁን ኮምፒውተር የሚያደርገው 50 ሺህ ብር ጋር ነው ስለዚህ አይ ደግ ለአንተ በ30 ሺህ ይሰራልሃለሁ ብትለው እና ያንተ ፕራይስ 15000 ቢሆን እሱ ኮምፒውተር የሚያደርገው ከ15000 አንግል ሳይሆን ከ30000 ጋር ሶ ይሄ አንዱ ራሱን ይቻለ ቢያዝ ነው አድቨርታይዚንግ ላይ ምን ተቀማቸው እነዚህ ሰው ኦሬዲ ውስጥ ካለው እምነት ጋር
የሚመሳሰል ነገር ነው የሚፈልገው። ስለዚህ ስታቀርብለት ብዙ እምነቱን ኮንትራዲክት ሳታደርግ እሱን ጠብቀ ነው የምትሸጥለት ነው። ሴሌብሪቲዎችን ፊገሮችን ማስተዋወቂያ ላይ የምንጠቀመው ኦ ለሱ ከሰራለት it will work for me እና ዲሲዥን ሜክስ እናደርግ ይባላል አይደለ? ራሽናል አይደለንም አት ኦል። በጣም የሚገርመው ስለም ያ ቲም ፌሪስ መሰለኝ የሆነ ጊዜ ላይ ቤት ቁጭ ብዬ ገዛዋቸው ነገሮች በሙሉ ለምን እንደገዛዋቸው ምክንያታቸው መጻፍ ጀመርኩኛልና አንዱም ራሽናሉን የገዛውት የለምና አብዛኛው ነገር በቃ ጋርቤጅ ነው አይጠቀምበት። ሶ ይዛን እየሸጠለ ሰውዬ ኢሞሽናል አርጎ ነው እየሸጠለት way marketing usertobetal bedem tv la imil la yayo unta at some point it even looks like crime ah sasion ballefu yalku alleber ye red bull unta yeah so yeah la focus group tefatto focus groupochu betam betam shitty drink no menam bilo neber unta yalut gin gin abro attach tedergew neger advertisement to sisara adventure negeru menam sisara on everybody drinks red bull እንትን አድርገዋል የእነሱን ካምፔን ታጎታላችሁ እንትን ላይ ከክለቦች በር ላይ የእንትና የትራሽ ካን ይደረጋል ካን ሰብስበው ምናምን አዎ ብዙ ሰው ይጠጣዋል ማለት ነው ይባል ይመጣቸው ኢቭን በእነ ሳት ላይ አይ ዶንት ኖ እንትን መጀመሪያ እንትን በኩት ተዘለኝ you know ኮካና ፔፕሲ እንዴት አብሮ ይቀመጣሉ እንደዚህ ይሆናሉ ላይክ ሪያላይዝ አድርገው ኢንስቴድ ኦፍ ዋን ኦር ናቲንግ ዲስ ኦር ዲስ ዩናል ቾይስ ይቀየራል ላይክ Yeah, and as soon as you get started, how do you feel about it? እንዳልከው ነው አንዳንዴ ክራይም ላይ መስላል ሰውን በዚህ ደረጃ ማኒፕሌት ማድረግ አን ያልናገረውም ለምሳሌ የሚሰራቸውን የምጠቀማቸውን ቴክኒኮች ግን አንዳንዴ የምር ኤቲካል አይመስሉኝም ማለት ይሄን ማድረግ ያስከሰኝ ይሆን ማለት የምር ነው ማለት ምክንያቱም ማኒፕሌሽን አንተ የሆነ ነገር የገባህ በሄደ ቁጥር ሰው ዲሲቭ ማድረግ እንደምትችል ስታምን የሆነ ፓወር እጅ ላይ ያለ ነው ይመስልና እንዲህ ያልከም ሰራው ምንም ነገር ልሸጥ ይችላልው ከዚህ በኋላ ማለት እንትላለህ እና it's very powerful like digital marketing ላይ መሄድ የሚፈልግ ሰው ካለ just የሆነ አድረን ማድረግ ፖስት ማድረግ ነው አይደለም በጣም ከዛ በጣም ያለፈ ነገር ነው እንዳልከው በደም ሳይኮሎጂ አንደርስታንድ ራስን መመልከት ያስፈልጋል በደም እና የምታያቸው ነገሮች በሙሉ ኤክስፒሪየንስ አሁን የቲቪ አድን ልብ ብያ ላይም ነበር አሁን ግን የቲቪ አድ በጣም ነው ማየው በብሮ ኮንሱም ማድረገው ኢቤስ ላይ ቤት ሲሄድ ቤት የቲቪ ስለሌለ 5 ደቂቃ ሾው ወይ 10 ደቂቃ ሾው ይሆንና 25 ደቂቃ ማስተዋቂያ እና ነው በቃ ነው ማስተዋቂያ ሰዓት ነው ኢንጆይ የምሬ ነው ለ በጣም ነው ማያቸው ስትራቴጂስት ያለ ይሄን ነገር እየተጠቀመው እዚህ ጋር ያ የሆነ ስቶሪ ፑልስ ያረጉ ታያለህ ምናምን በጣም ሲጣጣሩና አንዳንዴ ደግሞ ሺቲ የሆነ ነገር ታያለህ ምናምን ለኔ ያንዳንዱ መማሪያ ኤክስፒሪየንስ ተሆናለሽ በጊዜው ኦቨርኦል ታዲያ አሁን ቲቪ ላይ ማስተዋቂያ ምታይ ከሆነ ኢትዮጵያ ማስተዋቂያ ምን አይነት ትላለህ? የሆነ ሪፒቲቲቭ እና አይ ቲንክ አንድ ጊዜ ኢት ወርክስ ተብሎ የታሰቡ እንትቻሉ ሜካኒዝሞች አሉና አዲስ ነገር ኢንቨስቲጌት ለማድረግ ትንሽ ፍራት ያለ ይመስላል። ሶ አሁን ላይ እኔ ባለውበት ስቴጅ ሆኜ ሳስበው ብዙ አፕሪሼት ማድረጋቸው ፕሮዳክሽን ካምፓኒዎች አሉ፣ በደንብ ክሬቲቭ ሰዎች አሉበት፣ በደንብ ስቶሪዎችን ናቪጌት የሚያደርጉ ጥሩ ስራ የሚሰሩ ሰዎች አሉ። ግን እነዛ ኤጀንሲዎች እነዛ ድርጅቶች ያዟቸው ክላይንቶች ከአጠቃላይ ቢዝነሱ እጅግ በጣም ትንሽ ፍራክሽን ነች። ቢካዝ ቲቪ ላይ የምንሰማቸው ተመሳሳይ ባንኮች፣ ተመሳሳይ ቴሌኮሞች፣ ተመሳሳይ ሰምቲንግ ፋብሪካ ምናም እንደዛ ነው። እና ሌላው ለምሮ የማይጠቀሙ እነሱስ ለምደ ወደ ሌላው ፎከስ ማድረግ ያልፈለጉት ይህን ነገር ስታነሳ ማርኬቱ ሴት ያደረገው ፕሮዳክሽን ኮስት አለ። ቲቪሲ ሲባል ምን ያህል ነው ወርዝ የሚያደርገው የሚለው ኦልሬዲ ተሰበ ነገር አለ። ስለዚህ እነሱም ሲሰሩ ኦኬ ለገሌ በዚህ ከተሰራ ገሌ ባንክም በዚህ ነው የሚሰራው፣ ስለዚህ ሆነ ነገሩን ለውጥ እናደርጋለን በዚህኛው ስቶሪ ይሆናል፣ ተመሳሳይ ኮፒራይተር፣ ተመሳሳይ አኒሜተር ምናምን ነው የሚሆነውና መደጋገሙ ከዛ የመጣ ነው። ጥቂት ካምፓኒዎች ናቸው የሚሰሩት፣ ለክሬቲቪቲ ኦፕን አይደለም። ያ ኢቭን ፕሮዳክሽን ካምፓኒ ኢትዮጵያ ላይ አብዛኛው 90% ቲቪሲ የሚሰሩት አራት በጣም ሄደ ከተባለ አምስት ናቸው በቃ ይሄን ያህል ሚሊዮን የሚቆጠር ቢዝነስ ያለበት ላይ ማለት ነው። ለዛ ነው ያው ሶሻል ሚዲያ ላይ በጣም እንትን ማድረግ በጣም አድቮኬት ማድረግበት ምክንያት በጣም በትንሽ የፕሮዳክሽን ኮስት 100,000 በማይሞላ ጽድት ያለ ቲቪሲ መስራት ይችላል። ከዛ ደግሞ ቲቪ ላይ አይደለም ተስዋቀው ሶሻል ሚዲያ ላይ ነው። ኢማጂን አንድ የቴሌቪዥን ሰዓት ላይ ኤር ታይም ፐርቼስ ታደርግ፣ ያው እኛ ሚዲያ ባየሮች ስላሉ እናቀዋለን ፕራይሱ ምን ያህል እንደሆነ። ያንን ፕራይስ ሶሻል ሚዲያ ላይ ባደርገው በየሳስብ ብሮ የኢትዮጵያስ እያንዳንዱ 10 ጊዜ የናስተዋቂያ ተነግደርሱ። ለዛ ነው አሁን በደንብ አንደርስታንድ ካደረጉት በጣም ፓወርፉል ነገር ነው። አንደኛ ግዴታ ተጨንቀህ
ረመዳንን ተጠብቀህ አንድ ማስተዋቂያ ተሰራ። ዛሬ ብድግ ብለህ አዲስ ፕሮዳክት ካለህ በቃ የሆነ ክሬቲቭ እንትን ታመጣለህ፣ የሆነ ነገር ይሰራል፣ አበቃ ያ አንድ አድ ይሆናል። ያ የቲቪዎቹ መደጋገም ከዛ ይመጣ ነው። ለክ ይሄ ትራንሽ ቢዝነሶችንም ትራንሽ ቋ አይደሉም አክቹሊ ለክ በኢን ሚሊየንስ ኮ ጀነሬት ያደርጋሉ፣ ግን አፎርድ ያደርጉትም የነሱን ፕራይስ የቲቪዎቹን እና የፕሮዳክሽን ካምፓኒዎቹ ካይንድ ኦፍ ኤክስፔንሲቭ ኢት ኢዝ በጣም ኤክስፔንሲቭ ሪዲኩለስ በጣም። አንተ የቲቪውን ብቻ አይደለም ከፕሮዳክሽን ጀምሮ ያለውን ኮስት ብታየው ለአንድ የባል ኮሙኒኬሽን ብዙ ብር ነው የሚወጣው። ሶ ለምን ያን ኢንቨስት ያደርጋል ካምፓኒው ላይ ገና ያላለቀ ፈርኒቸር መግባት ይያለበት ነው? ሶ ለነሱ ወደ ማርኬቱ አለ መግባትና ቲቪዎችም እነሱን አለ መፈለጋቸው ተመሳሳይ ነገር እንድናይ አድርጎናል። አይ ሲ ሶሻል ሚዲያ ግን ይሄን በደንብ ይቀይረዋል። እኛም ደግሞ አይ ሶሻል ሚዲያ ላይ አክቹሊ በደንብ ዩ ካን ሲ በጣም በጣም various types of advertisements አንዳንዱ በደንብ manipulative ሆኖ እንትን የሚጠቀመዋል፣ አንዳንዱ ደግሞ ዝም ብሎ ተቀርጾ የሚለቀቀዋል። አዲስ ኮምፕሊት አዲስ ስታይል የሚጠቀሙ ሰዎች አሁን የሆነ ጫማ የሚያስተዋውቅ ልጅ አለ አይተውኩ every time I miss it you know በቃ የሆነ ሰልፍ እንትን ያይ ታክሲ ሰልፍ ያሳይና ከዛ በኋላ ጫማ ያወጣል። Really? አላ ይወጣል ቀይ ለሚ ፋይል እሱን ማይት አለ ማይት ፈልጋለሁ ነው። በጣም ብዙ ነው ያለ እንደዚህ አይነትና every time አካውንት ሲወጣ አላስተውሉም ምንድነው ሃፕኒንግ ያደረገው ኢትዮጵያ ውስጥ ነው። ጫማ ያወጣል ጫማ ለናገዘ ነው አይ ነው አይ ያንን ፕሮባብሊ ለመስራት ምን ያህል ነው ኮስት ያደረገው? Nothing. It's phone. ይሄ ጫማ ሐሳብ ጫማውን ማውልቆ ሊሆን ይችላል ከግሩ ላይ ያ እንትና ላውን እንደውም ሶሻል ሚዲያ ላይ ስትል ብዙ የተለመዱ አሁን እየተለመዱ ፐርሰናሊ ያሰለቹኝ ያሉ ነገሮች አሉ። የሆነ አዲስ ሪሜምበር የሆነ አንበሳ ቢራ ነው ምናምን ሲመጣ የነበረው አንበሳ ነው አይደል ቲዘሪንጉ? አዎ የሆነ ሰንሰለት እየበጠሰ ምናምን ይሮጥ ልጅ ነው። እንደሱ አይነት ትሬንዶች የሆነ ተለምዶ ነበር። ከዛ በኋላ ደግሞ ቲክቶክ ላይ ምናየው ዲስቲቪም ጀምሮ ነበር የሆነ ፍሬዝ ነበር ብቻ ረስተውት ቲዘሪንጉ ነው ፍሬዝ ብቻ የሆነ ቃል ይጠቀሙና አሁን ኑ እንደሚለው ኤግዛክትሊ አይቷል ኑ የሚለው የማን አላየሁትም እኔም አላውቅም እንደሆነ ግን ኑ የሚል ነገር በቃ ዝም ብሎ አድቨርታይዝ ይደረጋል ኑ። ይሄ እኮ የነበረ እኮ ነው እንዳልከው አንበሳ ቢራ ይዛኔ በጣም ፖፑላሪዝ ያደረገው እንትን እኮ ነው ካምፔን አይዲያ ነው። አዎ ቲዘሪንግ ነው። የሆነ ጊዜ ላይ ሪቪል ሲደረግ ስሙ በደንብ ይገናል ነው። ያው እነሱ ፌል ቢያደርግባቸውም ግን ስቲል የተለመደ ነገር ነው። ሪል ስቴቶችም እንደዛ ያደርጉ ነበረ ረጅም ጊዜ ትላልቅ ድንግል ባነሮችን 2 ሊትር 3 ሊትር አድርገው ነው። አሁን ቅርብ ጊዜ አይውት ሰምታል ምናምን ሚሊዮን አይደል ጆሮ እንደዚህ ትለጥ ሪል ስቴት ነው አይደል? ሪል ስቴት ነው አላዩትም ይችላል። በጣም ባነር ላይ አይኑ ትልቅ ሆኖ አይታል ይላል ጆሮ ትልቅ ሆኖ ሰምታል ይላል። አዎ እንደዚህ ሐሳብ ካፕቸር ያደረጉ ማርኬቲንግ ካምፔኖች አሉ ኢትዮጵያ ውስጥ? አዎ ማን ነበር ያ ጥርስ የሌለው እንደዚህ ጥርስ ባደርገው ቤሪ ነው ጥርሳችን ቤሪ አድቨርታይዝ ጥርሳችን የነቀልንበት ነው አስተዋቀ እሱ ታታው ስለዚህ ቤሪ ክሬቲቭ ያ ደሙ ለራሳቸው ነው የሰሩት እንጂ አዎ ለኢንተርናላቸው አዎ ማለት ግድንግድ ባነር ሰርተው ለክላይንት ማድረግ የሚችሉት ባነር ላይ የራሳቸውን ቤሪ አድቨርታይዝ ጥርሳችን እሱ በጣም አሪፍ ነው። አኔ ሞድጆ አለ ሳይ አይ ሲንጂ ዋዝ ኢንጆይብል አገኘው ኔትወርክ ኔትወርክ ኢንተርኔት የለ ልትኮንቲኒው እና ሳገኘው አሳያቸዋል። እሺ ወደ አንተ ፐርሰናል ህይወት ልመልስህና ከተማሪነት ወደ ሰራተኛነት ያለውን ትራንዚሽን እንትን በትልልን ሩቲኖችን ብዙ ጊዜ ቪዲዮዎችን ያየው ነበርና ስለ ሩቲን ስለ ሀቢቶች ታወራለህና የተማሪ ሩቲን አለ የታወቀ ነው። ስፔሻሊ ከቤተሰብ ራቅ ብለህ ዶርም ላይ ስትኖር ሌላ አይነት ሩቲን ነው የሚኖሩ። ከዛ ሩቲን ወደ ሰራተኛ ማይንድሴት እንዴት መጣ? ሩቲንና ማይንድሴት እንትን በትልልን ማይንድሴት ነው ይላልስ እውነት ለምናገር ይሄ ሩቲን ፕሮዳክቲቪቲ ሃክ ምናምን ብዙ የሚመስጥ ሰው አይደለሁኝ። ጀስት በቃ ተነስተሽ ቤዚክ ስታፍ ነው ፊትን ታጠባለህ መብላክ ያለብሽ ትበያለሽ ከዛ ወደ ስራ ነው። ለምንም እንትን የለም። አንድ የሞዶ ፕሪንሲፕል ከበፊትም ጀምሮ ስከተለ የነበረው መስራት ለምንፈልጋቸው ነገሮች ሩሙን ከሰጠናቸው ሌላ ምንሰራበት ነገር እስከሌለ ድረስ ስራችንን እንሰራለን። አሁን ዩኒቨርሲቲ ተማሪ አጠቃላይ ወይም ደግሞ ሌላ ተጨማሪ አንድ ሳይድ ሀስል መጨመር የሚፈልግ ሰው ካለ የመጀመሪያው ሊያደርገው የሚችለው ነገር ያን ታይም አሎኬት ማድረግ ነው። እዚህ ነገር ላይ እዚህ ሳል ላይ ምንም አልሰራም ጓደኛ አላገኘም ቲቪ አላይም ስልካ ላይ ቁጭ ላለው ካልሽ ጀኑሊ ቁጫት ቲም እንደዚህ ትሰራለሽ። ምክንያቱም አይምሮአችን በተፈጥሮ የሆነ ነገር ከማግኘት ከሆነ አክቲቪቲ ነው ዶፓሚን የሚያገኘው አይደል? ሰው ዶፓሚኑን ሃንግ አውት ከማድረግ ከሙቪ ከመተኛት ከምን ከከለከልሽውና ቁጭ ካልሽ በመስራት ኢንጆይ ታደርጊያለሽ። ሰው በዚህ ደረጃ በዚህ ፕሪንሲፕል አስቢዋል ነበርም ግን በጊዜው ያደረኩት በቃ በሩን መክፈት ነው። የሆነ ኦፊስ አለ ጓደኞቼና አልመጣም ብላችኋለሁ ክላስ እገባለሁ
ያለው ሰዓት ላይ በቃ ዛቀ መጣለኝ ነው ከዛ ከመስራት ውጪ ሌላ ምንም እንትን የለም ኢቭን ለፕሮዳክቲቪቲ ራሱ የአሌክሳንደር ሞደ ኮት አለ ዘ ቤስት ፕሮዳክቲቪቲ ሃክ ኢዝ ስታርቲንግ በቃ መስራት መጀመር ነው አልቲሜት የሆነ ፕሮዳክቲቪቲ ሃክ እሱ ነውና ብዙ ላይክ ሩቲን ላይ ጧት ተነስቶ እንደዚህ ሜዲቴት ማድረግ ምናምን ብዙ አይደለም አይ ሚን አደርግ ነበር ኦፍ ኮርስ ግን በዚህ በትናንሽ ስኬል ህይወቴ ላይ ትልቅ ኢምፓክት አመጣል ማለት አልችልም ሰው ጧት ተነሻለሽ እጪን ታጠቢያለሽ ጸሎት ታደርጊያለሽ ማረግ ያለብሽን ቤዚክ ስታፎች ማድረግ ከዛ በኋላ ወደ ስራ ነው እኔ የዛሬ 2 አመት ጀምሮ ማታ ማታ በጣም ኦብሰስድ ሆኜ አይደለም ግን ቀኖቹን ሰዓቶቹን እንዴት እንዳለፉ ካውንት ማድረግ በጣም ያስደስተኝ ነበር it's like oh ይሄን ሰዓት እየሰራሁበት ነበር ቱዱ ሊስት ሳይሆን ይሄን ሰዓት ከነገሌ ጋር 2 ሰዓት አሳርፌያለሁ እዛ ጋር ለምሳ ብለን ያባከነው 2 ሰዓት ነው ከዛ በኋላ ምን ሆነ መሰለ በሽታ መጣብኝ ሲሪየስ አም ቁጣ ቢሆን ግዜ ሲሪየስሊ አሁን ከሆነ ሰው ጋር ቁጭ ብዬ እንገናኝ እስኪ ለት ሃንጋውት የሆነ ቦታ ምናምን ብለውኝ ለክ 30 ደቂቃ ከተቀመጥኩ በኋላ ሲሪየስሊ ያመኛል ስልሽ እንትን አይደለም በእውነት ያመኛል በቃ ጉነጠነጣለሁ መቀመጥ ያቅተኛል ምናምን ያ ያመጣብኝ ኢምፓክት ነው ግን በጊዜው በደንብ ረድቶኛል ስላንተ እንትን ምን ማወቅ ትፈልጋላችሁ ምን እንጠይቅ ብለን ካወጣ ነው እንትን ውስጥ በተደጋጋሚ ሲጠየቅ የነበረው እንዴት የሚለው ነገር ነው አሁን አንተ ዝም ብላችሁ ጀምሩት ፕሮዳክቲቪቲ ሀክ ብለህ ከተናገርካት መጀመር ነው እንትን የሚለው አለ አይደለ አሁን አይ ቲንክ የብዙ ሰው እንትን ምንድን ነው የሚከብደው ነገር መነሳቱ መጀመሩ ያቺን ላይክ አንድ ስቴፕ መውሰዱ ነው እና ወደዛች ስቴፕ እንዴት እንቅረብ ነው ያብዛኞቹ ስኪሉም የሆነ አለን ስኪሉም ይባለው ነገር ቢኖረን ሁሉም ነገር የሆነ ፕሮቫይድ ቢደረግም እንዴት እንጀምር እንዴት ያችን በቃ አንድ እንድርምጃ እንዴት እንድራመድ ካለንበት ሩቲንም ያልኩ ለዛ ነው ላይክ ሩቲንህ ነው ቀነህ እንትን የሚያደርገው እና ከዛ ሉፕ ውስጥ እንዴት እንውጣ የሚለው ያብዛኛው ሰው ጥያቄ ዌል አብዛኛው ሰው ለምን ፔዛንት እንደሆነ የሚገባሽ በዚህ ነው ማለት ራስህን አሸንፈ ጧት ተነስተሽ ስፖርት መስራት ካልቻልሽ ስራ መስራት ካልቻልሽ ዮናስ አይደለም ማንንም ጸሎትን ምንም ብትሆኛ ትነሽም ከትንሹን እነሳ ካለም ገቱም ይከብደው ሰው እኮ ስላለ ነው የምር ጧት ተነስተው ቤተክርስቲያን ሄዶ ወደ ስራ መግባት የሚከብደው ጄኒውሊ በቃ አልጋው ላይ መነሳት የሚከብደው የሚታሽ ምናምን ሰው አለ እኔ አሁን ታዲያ እሱን እንትን አለው ሌላ ስልጣን ይለኝ ላነቀው አልችልም ካልቻላል ቻለም ነው በቃ ለኬዘ ፕሬዘንት ለዛ ነው የሚፈልገውን ነገር ያላገኘው ምክንያቱም ፕሮካስቲኔት ለማድረግ ኢቨን ስማርት ሰዎች ፕሮካስቲኔት የሚያደርጉበት ስማርት ወይ ይፈልጋሉ ሶ አንድ ጓደኛ አለኝ ዲዛይነር ነው እና በጣም ስማርት ነው በጣም ክሬቲቭ ነው ሶ ክሬቲቭ የሆኑ መንገዶችን ይፈልጋል ፕሮካስቲኔት ለማድረግ ኢቨን በጣም ሃርድኮር የሚባል ብዙ ነገር አቺቭ ያደረገም ሰው ቢሆን በሆነ ወይ ፕሮካስቲኔት ያደርጋል እኔ ፕሮካስቲኔት አደርጋለሁ በብዙ ነገር በጣም በብዙ ነገር ነው ፕሮካስቲኔት የማደርገው በቃ ሰራቸዋለሁ ብዬ 2 ወር ሙሉ ያልሰራቸው ስራዎች አሉ ግን የፕራዮሪቲ ጉዳይ ነው ሰው ትልቅ ኢንተለጀንስ ላይ የሚደርሰው በህይወቱ ቅድሚያ መስጠት ያለበት ነገር ሲያቅና አክቹሊ ያን ነገር አስቀድሞ መስራት ይችላል ነው ሜስዳፕ የሆነ ህይወት ያለው ገንዘብ ሜክ ማድረግ ያልቻለ ከሰውነት ይወጣ በጣም የተበለሻሸ ህይወት ውስጥ ያለ ሰው ለዛ ነገር ፕራዮሪቲ ሰጥቶ የመጀመሪያው አንድ ስቴፕ ተነስቶ መስራት ጧት ከእንቅልፍ ቀድሞ መንቃት ካልቻለ ከራሱ ጋር ነው መጣላት ያለበት ለኔ በኔ እምነት በትልቅ መንገድ سنመለከተው ራስን ማሸነፍን የሚመስል ነገር የለም ሰው ራሱን ካሸነፈ ምንም ነገር መስራት ይችላል ምንም ነገር ምክንያቱም ሰው መስራት የሚችለው ይሄ ነው ተብሎ ሊሚትድ የሆነ ነገር የለም የዛሬ 2 3 4 5 አመት ፖድካስት እንደዚህ ቁጭ ብሎ መስራት ስራ ይሆናል ቢባል አያቶቻችን ስቁብን ነበር የዛሬ 3 አመትም ሰው ስቋል አያቶቻችን ድረስ ሚድ የለም አብሶሉትሊ እና ሰው ይሄን ነው መስራት የሚችለው ተብሎ ሊሚትድ የተደረገ ነገር የለም የከበደው ተነስተ የመጀመሪያውን ስቴፕ መሄድ ከሆነ እሰየው በቃ ለዛ ነው የከበደ ለዛ ነው ሌሎች ተነስተው ይሄዱ የሚቀድሙ ሰው የምትፈልገው ከሆነ ተነሳ ሌላ ምንም ኦፕሽን የለም እንዴት ልጀምር ኢቭን ለምሳሌ ዴቨሎፐር ለመሆን ማለት ነው ሰው የመጀመሪያው ስቴፕ የሚጠፋው ይመስላል ያቀዋል ሰው ብዙ ቪዲዮ ተመልክቷል ብዙ ቪዲዮ ኮንሱም አድርጓል የኔን ቪዲዮዎች እንደዚህ ብለው ጥያቄ የጠየቁሽ ልጆች 10 ቪዲዮ ተመልክቷል ያቀውታል ምን ማድረግ እንደሆነ የከበዳቸው መስራቱ ነው ሰው እንዴት እንሰራው አዲክትድ የሚሆን ይመስላል ለምሳሌ ሁሌ እንደዚህ መጠየቅ ወር እንደዚህ አይነት ቪዲዮ መስማት ማየት ሴንስ ኦፍ ፊልሽናል ቪዲዮዎችን ማየት ከዛ የሰራ ይመስላል ኮነ ሳብ በኋላ አዎ እኔ ራሴ እዛ ቦታ ላይ ነበርኩኝ ኮንሱም አርግ ያርግ የሆነ ሰዓት ላይ ጣብ የሚል ስኪል የለም ማታ ለስሉት በቃ ቪዥን
የምር ኮቪድ ላይ እንደዛ ነበርኩ። በቃ ሰልፍ ዴቨሎፕመንት ኮንቴንት ኮንሱም አደረጋግና ማታ አስተኛ በግራፊክ ዲዛይን በአኒሜሽን እና አድዋን ፊልም አድርጌ ሰራው ምናምን ነበር የሚታይ። ፖርትፎሊዮ ያስገባ ሲባል ምንም የሰራው ስራ የለም። ሪያሊቲው ሲመጣ እንደዛ ነው። ኢቭን እነዚህ ኤዱኬሽናል ኮንቴንቶችን ኮንሱም ማድረግ በጣም አዲክቲቭ ነው። ምክንያቱም እንትን ነው ፌክት አደረገዋለሽ አይምሮሽን መስራት እንደምትችለው እቺን ማድረግ ይችላልው ና አይን በዚህ መልኩ ማ ዲስክራይብ ካደረገው ለኔም ቀላል ነው ብሎ ያስባል ሰው። ግን ቀላል የሆነ ነገር የለም። ስትገቢ ሁሉም ነገር ከባድ ነው። መንገዱ ሲምፕል ይመስል ይችላል ግን ኢዚ አይደለም። የትኛውም ጆርኒ ቢሆን ማለት ነውና መጀመር ለከበደው ሰው the best productivity hack ወይም ለመጀመር the best የሚባለው ኦፕሽን መጀመር ነው። ሌላ ምንም የተለየ ነገር የለም። ሶ አንተ ለኦዲንሶች ምን አይነት ጥንቃቄ ተወስዳለህ እንደዚህ አይነት አዲክሽን ውስጥ እንዳይገቡ? ፕሮቫይድ በመታረጋቸው ኮንቴንቶች ውስጥ ምን አይነት ጥንቃቄ ታረጋለህ? ጥያቄው ደስ ይላል እናት። የምር ደስ ይላል ጥያቄ ነው። ለመሰለሽ ባለፈው ይያልኩት ነበር እኔ ራሴ ላይቭ ሴሽን ላይ ይያልኩት ነበር። የሆነ ጊዜ ላይ ዝም ብዬ ሳየው በቃ እንደዚህ በትሬንድ የሚመራ ብሮ ኮንቴንት ኮንሱም ያደርግ ሰው ምናምን ሳይ እኔ ራሴን ብሌም አደርጋለሁ። ራሴን ማርኬት አድርጌ ኢምፓክት እያመጣ ያለሁት ግን የሆነ ዝም ብሎ ቤቱ ተኝቶ ፊልም ከማየት ይልቅ ፖድካስት ከፍቶ የሚመለከት የሆነ ሰው ነው። ግን አክቹሊ ምንም እየሰራ አይደለም። ራስን ብሌም ታደርገዋለህ ወይ? አላደርገውም አንፎርቹኔትሊ። ምክንያቱም የሚቀየርበት ሰው አለ። ያ ሰውዬ የኔን ቪዲዮን ባያይኖር የሆነ ግራፊክ ኮንቴንት እያየ ገደል ይገባ ነበር። ስለዚህ የሚቀየረው ሰው ላይ ነው ፎከስ ማድረገው እንጂ ጥሩ ነገር እየሰጠሽው ወደታች። ምግብ ለምሳሌ አሁን ምግብ በጣም ለሰው ልጅ አስፈላጊ ነገር ነው። ሰው እየበላ ቦዲ ቢልደር የሚሆን ሰውነቱን የሚጠብቅ 80 90 ዓመት የሚኖር ይኖራል። ቀኑን ሙሉ ሲከትሎ ደግሞ በ40 ዓመት የሚደፋ ሰው ይኖራል። ሰው ምግብን ብለን እናደርግ ነው አናደርግም? እኔ ምግብ ነኝ ያ ታታነካከኝ አይ አግን ዋንስ ዩነ ኖቲስ ያደረኩት ነው ታቃለ። እነዛን ቪዲዮዎች በደንብ ማየት ጀምር እነሱ ራሱ they are using some sorts of strategies to keep me entertained and to keep me in that. Yes. The good thing is it helps you in an again to especially on ቀደም እንዳለችው በቃ ካልጋሌ መነሰት ደብሮ ምናምን ከነበረ ጧትሱን እየሰማ ከነበረ ላይ አይ ጋት ዲስ ምናምን ብለ እንድትነሳ ያደርግ ይችላል። ለትንሽ ሞቲቬሽን ስትጠቀምበት ይችላል if you use it right. ወደ ቀጣዩ ሴግመንታችን ንግባና ስለ ኢንተርናሽናል ስራዎች እስቲ ንገር እና እንዴት ላንድ አደረካቸው ወደዛስ እንዴት ገባ? ሶ ኢንተርናሽናል ስራዎች ላይ ገና አሁን በደንብ ኤክስፕሎር እያደረኩት ነው። ሆነስሊ ብዙ እንትኑ በጣም የረጅም ጊዜ ኤክስፒሪየንስ ያለኝ ሎካል ድርጅቶች ጋር ነው። ሶ ምንድነው እኔ በጣም ሲምፕል ያልኩት ማንም ሰው ሊያደርገው የሚችለው ስትራቴጂ እኔ ከዚህ ሁኜ ማግኔት የሚችላቸው ክላይንቶች አሉ ወይ ነው የመጀመሪያው ነገር። ሶ እኔ እነሱን ለማግኘት የትኛው ፕላትፎርም ላይ ነው መሄድ ያለብኝ? ምን አይነት ፕሮፋይል ላሳያቸው ይችላል ሁናም? ሶ በዛ ወይ መሄድ ማልፈልክ ከሆነ ኦኬ፣ ሶ የምጠቀመው ሞዴል ሲምፕል ነው። ለምሳሌ የራይድ ሞዴል ምንድነው? ራይድ ትራንስፖርት ወይም የምግብ ዴሊቨሪ በሬስቶራንቱና በሚበላው ሰው መካከል ገብቶ ፋሲሊቴት ማድረግ ነው። ሶ ቤዚክሊ እኔም እንደዛ ነው ማድረገው። እዛ ጋር ዲማንድ ያለው ሰው አለ። እኔ ዲማንዱን ማግኘት የምችል ከሆነ ማግኘት የምችልበት መንገድ ራሴ ይፈልጋል። በዘመድም ላገኘው፣ ሶሻል ሚዲያም ላይ አፕሮች ላድርገው፣ ቤትም አድርጌ ያን ሰውዬ ማግኘት ከቻልኩና ኢቨን እሱን ሰርቪስ እንኳን ፕሮቫይድ ማድረግ ባልችል እዛው አገር ያለ ማቀው ሰው ካለ ከሱ ጋር ግልጽ ነው ማድረገው ሁላ። አዎ እገሌም ይባላል ከኔ ጋር አብሮ ይሰራል። ሶ ስራዎቹን አብረን ነው ከሱ ጋር የምንሰራውላል። እሱ ነው ቴክ ኬር የሚያደርገው። ሶ አሁን የአድ ክላይንቶች አሉን፣ ከውጭ ነን የምንሰራው፣ ውጭ ሀገር ያሉ ክላይንቶች ማለት ነው። ሶ አንዳንዶቹ የትረስት ኢሹ ይመጣባቸዋል። ማለት ኢትዮጵያ ላይ ነው እና አትሰራውም ስራውን ያለው። እኔ ምንም የምደብቀው ነገር አልዋሽም፣ እዚህ ቦታ ነው ያለሁት ምናምን ማሚን በዋሽ ታመናለሁ ቀይ ስለሆንኩኝ፣ ግን ላይክ አልፈልግም እና እነግራቸዋለሁ። አንዳንዶቹ አይ ፕሮባብሊ አይሰሩትም፣ ምንም ነገር እንኳን ብታሳያቸው አይሰሩትም ብለው ያስባሉ። ስለዚህ ምን አደረግኩ? የሆነ ሎኬሽን ላይ ማምነው መስራት የሚችል ሰው ጋር ፓርትነር አደረግኩኝ። እሱ ስራዎችን መስራት ይችላል። ንን ክላይንቶችን አብረን አፕሮች እናደርጋለን። እዙ ሚቲንግ ላይ አብረን እንገባለን። ኤቨሪቲንግ እሱ ቴክ ያደርገዋል ማለት ነው። እኔ ቴክ ማይ ፕሮፊት ከዛ ላይ። ስለዚህ ፓርትነሪንግ አፕ ዊዝ ሰምዋን ኤልስ ኦልሬዲ ዛ ስፔስ ላይ ትረስት ያለው ሰው ካለ ከእሱ ጋር ፓርትነር ማድረግ ኢዝ ዋን ዌይ ነው። በጣም ግን ያው ሁልጊዜ በጥሩ መንገድ አይሄድም ነው። ፓርትነር መምረጥ ትንሽ ከባድ ነገር ነው። ሪሌሽንሽፕ ውስጥ ፍቅረኛ እንደምረጥ ነው። ፓርትነሮች አሉ የዚህኛው ሎካል ቢዝነስ ላይ ወይስ ሙሉ በሙሉ በራስ ነው የተመሰረተ? ሙሉ በሙሉ በራሴ ነው። ሶ ከዚህ በፊት ፓርትነርሺፕ ሞክሬ ነበር። እንደነገርኩህ ከአንተ ጋር ፓርትነር መሆን ከሆነ አው ስራውን ያቃል ምናምን ሳይሆን
personality and no mayo awarare hen lifestyle hen mna mkiyatum endene ani fikrenya ende ente nda malet no mkotro ከሆነ ሰው ጋር ፓርትነር ሆንኩኝ ማለት ረጅም ጊዜ ነው አብሮ የምሰራው ስለዚህ ቪዥናችን አለ ይሄዳል ወይ ነገሮችን የሚያይበት ፐርስፔክቲቭ ከፋሚሊው ጋር ያለው ሪሌሽን ጓደኞቼን ያከብራሉ ወይ ይሄን ይሄ ሁሉ ነገር ሰው አይሆን እንደዛ ኤክስፔክት ያደርግ ምን ይጋስ ይመጣ እንዴ መስራት ይችላል ምን ነው የምትለኝ ምናምን ስል ኖ ጂም አትሄድ አፍኑ ያ ኖ ቤተሰቦች ላይ ስልክ ተዘጋለ ያ ያ ነገር ለኔ ማተር ያደርጋል እና አይቼው ሞክሬው ምናምን ስላልሆነልኝ በቃ ሁሉ ነገር አሳየኝም ሰው ሞክራል ብዙ 3 4 ሞክሬያለሁ ለፓርትነርሺፕ ብዙ ነው ምክንያቱም ብዙ ነገር ነው ኮስት የሚያደርገው በዛ ማለት ምን ኮስት አደረገ ገንዘብ የመጀመሪያው ነገር ከዛ ኤነርጂህን እና ደግሞ ላይክ ማደግ እየቻልክ ኦፖርቹኒቲ ነው ይዞብን ሄደው ሰው አብረህ እየሰራህ ምናምን አምነው ከሆነ ክላይንት ጋር ዲል ያደረክ ምናምን በጎን ሌላ ነገር ጀምሯል በጎን የራሱን ክላይንቶች ጀምሯል የሆነ ጊዜ ላይ ስትነቀ ያኛውም ሰውዬ ያጋደለ ነው ወደሱ ለመሄድ እሺ ያ እንደዚህ ያጋጥማል አይታወቅም ስለዚህ በቃ ከዚህ ሁሉ ራስ ይልጀምረው እኔ ጋር ያለው ቪዥን በቂ ነው የሆኑ ሰዎችን እኔ በመፈልገው ደረጃ ብቁ ማረከቻልኩኝ አስተምሪያቸው የማቀው ነገር ሁሉ ሼር አድርጊያቸው ወደ እነዚህ ነገር ማስገባት ነው ወጣው በራሳቸው የሆነ ነገር ፍሊፕ ሊያደርጉ ይችላሉ ይሰየው ላይክ ጉድ ፎር them ግን at least የሆነ ሙሉ የሆነ half ነገርን ይዞብኛ ይሄዱ ስለዚህ በራሴ ነው አብዛኛው ነገር የምሰራው ኢቨን ኢንቨስተር ይለኝ ፋሚሊ እንኳን ኢንቨስተር ያደርግም ይለኝ ከኪሴ ነው ካንዱን ወደ አንዱ ነው ኢንቨስት ማድረገው ካንዱ ወደ አንዱ አዎ የሆነ ጊዜ ላይ ባንክ ዜሮ ይገባል እናም ባለፈው 65 ብር ነበር የድርጅት አካውንት የነበረው ይሁን ችግር የለው ወጪ ወጪ ብዙ አዎ ብዙ ትከፍላለህ ብዙ ታወጣ ምናምን ኔጌቲቭ ካልገባም ችግር የለው አዎ ኔጌቲቭም ግብት ያቃል ብድራለ እንዴ ብድራለ ኔጌቲቭ ማለት ኤግዛክት ብድር ደሞ እንደ ቀልድ ዝም ብለህ ከባንክ ማይክሮ ፋይናንስ ነው አምስ ለማታገኝ ከሰው ነው የምትበደረው እሱ ደሞ የሆነ ሰዓት ላይ በጎሪጥ ያይሃል ምናምን መንገድ ትቀይራለህ ምናምን አዎ ትቀይራለህ ስንት ሰራተኛ ነው ያለው አንተ ጋር አሁን 20 ደረስን አዎ 20 ሰው 20 ሰው ደርሷል አሁን ላይ የሚገርም ግን አሁንም እንደዚህ ሆኖ ሰው ለመጨመር አሁን ኤችአር ሃየር አድርጌ ሰው ስቲል ሪክሩት እያደረገ ነው አሁን ላይ ለመጨመር ማለት በፕሮጀክት ቤዝድ ሲሆን እኮ ከዛ በላይ ነው ለምሳሌ የኮንትራክት የወር እንደዚህ ቢቴል አክቲቬሽኖች ምናምን ሲኖሩ አሁን ኤፕሪል ላይ ማርችም ላይ ነበረ ኦልሞስት በየወሩ አለ እነዛ ኮንትራክት ላይ ሃየር ምናረጋቸው በቀን በሳምንት በወር ምናምን ሃየር ምናረጋቸው ሰዎች አሉ እሱ ሲጨመርማ ብዙ ነው ግን ይሄ ኮንስታንትሊ ኮሙኒኬት የማረጋቸው ሚቲንግ ላይ ማገኛቸው ምናምን ግን ሃየር ሰው ምንድን አሁን ኤችአሩን ስትቀጥር ምኑን አይተን ይቀጥራሉ what do you do so hire arge taqal bizu so alaqim bizu hire arge honestly because the most painful yone neger ni ska hon dress hiring no especially demo anya ger una biye int marag alfelgim gen hulum bota no ah hulum bota no baka yone application post arega le freelance ethiopia lay kaza 200 so apply 200 so apply yarega and sba tagenya tanun mulu mastawqi and application filters tareg tulal teb mil neger ila ana la zuru tenyal ara besma and copywriter hire lamadreg የፈጀብን ኤነርጂ ቀኑን ሙሉ ስራ አተተን ማስተካከያ በቃ አፕሊኬሽን ስናዩና አንድ ሚገይ ሶጣፋ መጨረሻ ላይ ኮፒራይተር ታቃለ ምናምን ትላል የሆነ ቦታ ደውለ እዛ ነው አብዛኛው ጊዜ የሚሰራው ሰው ሁሉ አሁን ይሁን ነገር ስትፈልግ ሰው ጋር ደውለ እስቲ እንደዚህ የሚሰራ ሰው ፈልግ ሪኮመንዴሽን ነው ማተር የሚያደርገው እንጂ አፕሊኬሽን በጣም አስቸጋሪ ይሆነ ነው ስለዚህ ኤችአር ለምንድነው ሃየር ያደረኩት አንደኛ አሁን ያለብኝን ጋፕ ፊል ለማድረግ በጣም አስፈልግ የሆኑ ታለንቶች ይችላሉ ከዛ ደግሞ ስራው ላይ እየሰራህ ማሊ ለቅ እንደሆነ ያስተውቃል አዝማሚያውን ታየዋል ሶ የዛኔ አንተ ስራ ላይ ቢዚ ስለምትሆን ቶሎ ወደ ቅጥራት ገባም የኤችአርዋት ነገርና ግን የገሌ ፐርፎርማንስ ጥሩ አይደለም ሶ ነገሪው ወይም ደግሞ ሌላ ሰው እንደምን ታይም ይፈልክ ሶ ባካፕ ይኖርሃል ማለት የሆነ ሰዓት ላይ ያ ሰው ሬዲ ሲሆንልህ ጎ ትለዋለህ ያኛው ይገባል አዎ ለአንተ የሆነ ያለው ዱፍ ስራ ካንተ አሎኬት ታደርጋለህ በጣም በጣም ደስ ያለ ስራ እንደ አሎኬት ስታደርገው ተከላከለ ይሄ ኤችአር በእውነት ነው ማለት አካውንቲንግ ይውሳል ከፋይናንስ No, I wasn't. oh, accounting, accounting yourself. But mom, accounting. ምክንያቱም ግብር ከፋይ ደሞ ስትሆን እና ወጪ ሳይኖር ሲቀር ወይኛ ስራ አብዛኛው ወጪ የለው እንዳለ ሄዶ እዛ ነው የሚገባው። አዎ እና ወጪ እኮ አለ ግን መንግስት ወጪ ብሎ አይዝልህም። ትሩ እና በጣም ትራውማቲክ ነው አልገባ። አካውንታንት ደውሎ የሶስት ወር ግብር የምትከፍለው 200 ምናምን ሺህ ነው ሲልህ ይሁን ነገር እንዴ ሰሮትን እንዳል ልትወስዱት ነው ስለዚህ እሱ ነገር ቀድሞ ፕላን አድርጎ ምናምን አሬንጅ አድርጎልህ ምናምን ሄዲክ እሱ ፋይናንስ ኢዝ ቢግ ዋን
ከዘይቻር ያ የሆነ ኢንተርቪው ላይያየው ኦርዲነሪ ሰው ሆኜ ኖር አልፈልግም ብለ ነበር። ምን ማለት ነው? አሁን ሰው እናንተ እድለኛ ናችሁ። እድለኛ አይደለም ሰርታችሁን ያመጣችሁት፣ ግን ለክ አትሊስት ኦፒኒየን አላችሁ። የሆነ ነገር ይመጣ ኦፒኒየን አለ፣ መርጠህ መኖር ትችላለህ። ቢሆን በቦታ ያልታጠረን ብንሆን በጣም አሪፍ ነበር። ዛሬ እዚህ ኑሮ ካልተመቸን ሄዳ ሌላ ቦታ መኖር ብንችል። ዛሬ መስራት ካልቻልኩኝ ለምሳሌ ዛሬ ቁጭ ብዬ ከእናንተ ጋር ለሳከ ምናምን እየወረው ነው ይሆናል ብዬ አስባለሁ። ለሳከ ምናምን የሆነ ጊዜ ላይ ይህን እንድገምት ላይ መድገም ይችላለሁ፣ ሰዓቴን ፑሽ ማድረግ ስለምችል። ሰንበዲን ግን ከሆነ ስራ ወተን አብትሎ መምጣት ላይ ይችላል። ሰው ኦርዲነሪ አለመሆን ሲባል ወይም ከተራው ሰው የተለየ መሆን ሲባል በራስህ ለፍተህ ወደ ህይወት የምታመጣቸው ፍሪደሞች ይኖራሉ። እሱም ፍሪደም ስለምፈልገው ነው። ህይወትን በራሴ ተርም ነው መኖር የምፈልገው። ናቫል የምታውቁት ከሆነ ናቫል ራፊካንት ሌዚ ነኝ ይላል። 3 ሰዓት ነው ከእንቅልፍ የምነቀው፣ በቀን 1 ሰዓት ነው የምሰራው፣ ከሰዓት የሆነ ቦታ ሂጅ ጎልፍ ስጫወት ነው ብሎ ከዛ ደግሞ አነባለሁ። ሰው ህይወትን በራሱ መንገድ ነው እየኖራት ያለው። ለምን? እነዛን የሰርቫይቫል ጥያቄዎች የጀኔሬሽን ጥያቄዎችን በሙሉ ሶሉ ማድረግ ስለቻለ። ሰው ብዙ ሰው እሱን ከሰማ በኋላ ኢጎ ነበር የመሰለው፣ ኦርዲነሪ መሆን አልፈልግም ምናምን ስፔሻል ብለህ ለምታስበው ምናምን ነው። እንደዛ አይደለም፣ ራሴ ላይ ነው ሎዱን የማበዛው። ኦርዲነሪ መሆን አልፈልግም ካልኩኝ የራሴን ፍሪደም ማወጅ አለብኝ። አሁን ከሚገባኝ በላይ መስራት አለብኝ። በቀን 16 ሰዓት መስራት አለብኝ ነገ ፍሪ ለመሆን። አዎ ፕሬሸሩ ላሴ ላይ ነው፣ ግን በራሴ ህይወት ላይ የራሴን የስልጣን እንዲኖረኝ የምፈልገው። ማንም መጥቶ ና እዚህ ግባ፣ ና በዚህ ውጣ፣ ይህን አድርግ፣ እንደዛ አድርግ እንድለኝ አልፈልግም። ምክንያቱም በቂ አለቃ አለኝ። እኔ ለራሴ በጣም ሳቬጅ ስለሆንኩኝ ከኔ በላይ ሌላ ሰው መጥቶ ተጨማሪ እንትን እንዲሆንብኝ አልፈልግም። አንዳንዴ ያበሳጫል አደለ? አንተ የሆነ ህይወቴን እየኖርኩ ነው ብለ ሰንበዲ መጥቶ ኢቨን ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የሽድዛት ምናምን ነገር ሲል ነው ነው እንታመጣለ። እንደዛ ማለት እፈልጋለሁ። ወደፊትም ቢሆን ኢኮኖሚውንም ትላልቅ እጆችም ነው ባላረግስ ማለት እፈልጋለሁ። ያ ለዛ ነው ኦርዲነሪ መሆን ማለፍ። ኦርዲነሪ ስትሆን ግን ድምፅም የለህም፣ ኦፕሽንም የለህም፣ ነጻነትም የለህም፣ ማንም አያዳምጥህም። ዝም ብለህ አብረህ ትሄዳለህ። እሱ በጣም የሚያስፈራኝ ነገር ነው። ፎሪ በጣም ላይ ከመሞትም በላይ ፕሮባብሊ የሚያስፈራኝ ኦርዲነሪ ሆኖ መሞት ነው። ከሞትኩ በኋላ ዋይ ዶዝ ማተር? ኦፍኮርስ ከሞትኩ በኋላ እኮ ማተር አያደርግም። ያ ፕሮባብሊ ሆን የሆኑ ሰዎች አረ ሁሉም ሰው ይረሳል ከሆነ አመት በኋላ፣ ከ3 አመት ከ4 አመት ምናምን በኋላ። ግን አለመረሳት ትፈልጋለህ? ቢሆን አሪፍ ነው የምር። አዋ ሰው ላይ ከሰራ አትረሳም። አዎ ሰው ላይ ከሰራ ጀነሬሽን ላይ ከሰራ አትረሳም። ኦርዲነሪ ኮንክ ትረሳለህ። ጀነሬሽን ላይ ባትሰራ ሳምንት ነው የሚለቀስልህ። ብዙ ነው ሳምንት። እንደውም 3ኛው ቀን ላይ ካርታ ጨዋታ ይጀምራል። ያ ግን በጣም ሙዚቀኞችንም ወዳቸው በዚህ ምክንያት ነው። በነገር ላይ ማለት ሙዚቃ ስለምወድ ሳይሆን የሚያስቀኝና እኛ አይነት ኢንፍሉዌንስ ነው። በተለይ ደግሞ ፖዚቲቭ ኢንፍሉዌንስ ያላቸው አንደኛ አንድ ሰው ደጋግመህ ትሰማዋለህ። ከዛ ደግሞ ከሞተም በኋላ ደጋግመህ ትሰማዋለህ። እሱ በኋላ ምን ያህል ኢንፍሉዌንስ እንዳለው አይ ዊሽ እኔ ኮንቴንት እንደዛ ኮንሱም ቢደረግ። ፎር ሪል ነው። ከምን የመነጨ ፍላጎት ነው? ላይክ እኔ ባልኖርም ስራዬ እንዲቀጥል እፈልጋለሁ ነው ወይስ ፊር ኦፍ መረሳት ምናምን እዚህ ዓለም ላይ ከመቆየት የተነሳ ነው? ነው እዚህ ዓለም ላይ ከመቆየት ፍላጎት የተነሳ አይደለም። ቶሎ የሆነ ኤፒክ ነገር ቶሎ ሰርተህ በስልሳ ዓመትህን ብታልፍ በቂ ነው ብዬ ነው የማስበው። መስራት ያለብን ነገር ከሰራህ እንደውም ከዛ በኋላ ያለው ግን 16 ሰዓት እየሰራ ጎልፍ ሳትጫወት ሞትክ ማለት ነው። አይ ነው 16 ሰዓት የምጠብቅ ከሆነ ጎልፍ ለመጫወት ራሱ ሌላ ነገር። አይ ነገሩ ነው ነገ ጨዋታው ነው ግን ነው ከመኖር ከመፈለግ አይደለም። አንዳንዴ እየሰራህም እኮ ፍሬውን ሳታየውም እኮ ልታልፍ ትችላለህ። በመጽሐፍ ቅዱስም ብዙ እንደዛ ሆኑ ያለፉ አባቶች አሉ። ሰርተው ፍሬው የሚታወቀው ከ200 ዓመት በኋላ ነው የተናገሩት ነገር መሬት ላይ ጠብ የሚለው ሰው። የዛኔ ግን እነሱ በማለፋቸው ተጸጽተዋል ያልተጸጸቱም? ምክንያቱም እንደነገርኩ ነው የምትሰራው ነገር ጄኔሬሽናል እንደሆነ ካወቅና የምር ሰዎች ላይ ኢምፓክት ማምጣት የሚችል ነገር እየሰራህ እንደሆነ ካሰብክ ዛሬ ፍሩቱን ባታየው የዛሬ 10 ዓመት የሆነ ጀኔሬሽን ላይ ፍሩቱን ታየዋለህ። በእኔ እምነት ሰው የሚማረው ነገር ህይወቱ ላይ አፕላይ የሚያደርገው ጊዜው ሲደርስ ነው።
ዛሬ የሆነ አባት መጥቶ ቢያስተምረን ከሚያስተምረን 50% ላይ ገባን ይችላል። የዛሬ 20 አመት ዛድሜ ላይ እዛ ሜንታል ኢንተለጀንስ ላይ ሰጀርስ ይዛን ይገባል የምትማረው ነገር ይዛን ይገባል ኮንሱም የምታደርገው ነገር ለዛ ነው ወደ ኋላ ሄደን የዛሬ 600 አመት የነበረ ሪሰርች አሁን ላይ ምን ተጠቀመው እነዛ ሰዎች በጊዜው ተጥለው ወደዛ ሄዱ ተብለው ነበር ግን እነሱ ያቆታል ወደፊት እንደሚኖር ሰው ጥሩ ነገር ከመስራት ነው አሪፍ ነገር ከመስራት የመነጨ ነው እንጂ you know መረሳት ካለ መፈልግ አይደለም ያስፈራም ግን መረሳት ምንም ኮማተር ያረከም ስታስበው ጎድ ባይተራ ለክ ያብ ነው ኦፕሽን ትረሳለህ ለክማል ፍልክ ምን ያህል ጊዜ አሁን ለምሳሌ አይ ኤክስፕሌን እንዳደረገው ኢፍ ዩ ሜድ ላስቲንግ ሌጋሲ ካለ ዋትስ ላስቲንግ ሁ ሃዝ አ ላስቲንግ ሌጋሲ ሜንሽን ሰምዋን አይ ሚን ዶንት ጌት ሚ ፊሎሶፊካ አይ ቁጥሮቹ ካወራቸው በጣም ለክ ሆነ በጣም ብዙ ሺህ አመት ቤት ቁጥር የመረሳት እድልህ ትሩ ያን ያለው በጣም ስሩ ግን you can say like 200 አመት ነው አ 200 አመት you can make that kind of በሶስት ቀን ከመረሳት በሶስት ቀን ሌላ ኢምፕሎይ ባንተ ላይ ሲቀጥረው ሲረሱ አስበዋል ምን ድርጅት ሰርተ ቴንሽን እንኳን ካው ማስተቂያ ልትታለፍ ይችላል እንሱ ነው እንትናል ሜንቶር አለ ሜንቶር ነበር ሜንቶር ላይ አንድ ሞድ ኦፍ ፊሎሶፊ አለ የሴስ ጎድን he is the marketing genius ነው ብዙ ሰው ሜንተር አድርገን ምናምን ይያሉ ይጠይቁታል እና እኔ ለማንም ሜንተር አላደርግም ፍሪ መጽሐፍ ጽፋለሁ ፍሪ ኮንቴንት ፕሮዲውሰር አረጋለሁ እሱ እንደ ሜንተርሺፕ ተጠቀሙት ነው የሚለውና የሆነ ጊዜ ላይ ዩኒቨርሲቲ ተማሪ ያለን ከአንድ ጓደኛዬ ጋር ፈልገን ነበር ሊንክድ ላይ በጣም ፈልገናል ሜንተር ማን ነው ሜንተር የሚያርገው በቃ የሆነ ሰዎችን ጻፍኩላቸው ምናምን የተቀበሉኝ እሺ ያሉ ሰዎች ነበሩ ምናምን ከዛ ግን ሚቲንግ ገባ ለ3 4 ቀን ምናምን ቀደም እንዳልከው ገባኝ ኢግኖር ያረገኝ እንደሆነ ተውኩት ከዛ በኋላና የሆነ ጊዜ ላይ ኦፕሽኑ ከሌለ እኛ ሜንተር የምንላቸው ሰዎች ለዛ ነገር ኦፕን ካልሆኑ ያለን አማራጭ ከፍሪ ኮንቴንት ራስን መቅረጽ ነው። ሰው አዎ በቃ ሜንተርሺፕን በኦንላይን ሂሮዎች ተቀይረዋል። ስለዚህ ጌሪ ቪን ይሁን ሜንተሪ ነው። ጀኑሊ ያነበኳቸው እሱ ሶስት መጽሐፍቶች ያየኋቸው ቪዲዮዎች ምናምን እኔ በጣም ሼፕ አድርገውኛል። በጣም ሊያቀኝም አይገባም ዲኤምም ላረግለት አልፈልግም ጀስ በማየው ነገር ራስን ሼፕ ማድረግ ይችላልውና ከማጣት የተነሳ የመጣው ስትራቴጂ ይሄ ነው። ከሴዚ ወሰርኩት ማለት ነው። የሆኑ ሰዎችን ፒክ ታረጋለህ፣ ሂሮዎችን ትመርጣለህ፣ ከዛ በኋላ ከሚሰሩት ነገር ራስን ኮንሱም ታደርጋለህ። Do you still follow him Gary V? Yes. Do you still የሱን ኮንቴንቶች ምናምን አሁን ምን እንትላለህ? አይ ኮንቴንቱን ብዙ ኮንሱም አላረግም ግን መጻፉን እየጠበኩት ነው። ለምሳሌ አሁን መጀመሪያ ጊዜ እኔ ፐርሰናሊ እሱን ሰማው ነበር። ለምንድን ነው የነበርኩበት ስቴት ጥሩ ነገር ላይ ስላልነበርኩ ብዬ ስለማስብ ሜንታሊ ንቂው ነው ሞቲቬሽናል ኮንተንት አሁን ሰዎች እንደሚሰሙት እንደዛ ሰማ ነበርና ከሆነ ሰዓት በኋላ ግን ላይክ ይሰለቻል። ምናልባት አንተና እሱ ያላችሁበት የስራ ዘርፍ አንድ አይነት ስለሆነ ሜቢ ሪሌቫንት ዶን ኢንፎርሜሽን ኤቭሪዴ ሊሰጥ ይችላል ብዬ አስባለሁና ግን ከሆነ ጊዜ በኋላ ይሄ ምንድነው ሃስል ኮርን ምናምን ይያለ እንደዛ ምናምን ተብሎ የሆነ እንትኖች ምናምን ይነሱበታል። ነው አዎ አዎ ልክ ነው። አሁንም ቢሆን ጌሪ ቪ ላይ ብዙ ይሄ ስፔሻሊ ደሞ ሃስል ካልቸር በብዙ ነገር ኔጌቲቭ ፊድባክ አለው። ግን ኤርሊ ስቴጅ ላይ ስፔሻሊ ደሞ ማርኬቲንግ ላይ ሰው ይው ማርኬቲንግ ላይ ዲግሪ የለው ምን የለው ምን የለው ጀስት ሶሻል ሚዲያ ላይ ብድግ ብሎ ትልቅ ኢምፓየር ቢል ያደረገ ሰው ነው። ቬነር ሚዲያ አሁን አላቅም ቁጥሩን ግን በጣም ብዙ ያለም ከተሞች ላይ ነው ኦፕሬት የሚያደርጉት። ሶ በአለም ትልቁን ካምፓኒ መመስረት ነው አላማው ሰው ይው እና በዚህ ፍጥነት ከሄደ በሶሻል ሚዲያ ያደገ በሄደበት ጊዜ ላይ በዋናነት ደግሞ የሚሰሩት ዲጂታል ማርኬቲንግ ነው። ሶ በብዙ ነገር ከሱ መማር ስለምችል አሁንም ቢሆን የሚሰራቸውን አንዳንድ ኮንቴንቶች ኮንሱም አደርጋለሁ። ግን የሆነ ሰርቴን ፖይንት ላይ ስደርስ ኮንቴንት ማይታቆማለህ የሆነ መጻፍ ማንበብም ትቀንሳለህ አይደል? ኤርሊ ስቴጅ ላይ ሁሉም ነገር ኮንሱም ታረጋውና የሆነ ጊዜ ላይ ሲገለጥልህ መስራት ብቻ እንደሆነ ያለህ አማራጭ የዛኔ ጀስት ሌሎቹ ነገሮች ገፋ ታረጋችኋልና አሁን ያን ያህልም እንደ በፊቱ ሰልፍ ዴቨሎፕመንት አረንዶ ይፍቷል ለም ጭራሽ አለነብ ማለት ይችላል። አሁን ሰልፍ ዴቨሎፕመንት መጻፍ ብዙ መጥቶ ለዛ መጻፍ አሎኬት ያደረከውን ሰዓት ኦ ብሰራበት ነው የሚያስብልህ መጻፍ ከሆነ ባታነቦ ነው የሚሻለው። ቀደም አንተ ስትነሳ መጀመሪያ ላይ እንደም ብለ ነበር ብዙ እንደዚህ ኮንሱም የሚያደርጉ ሰዎች መተንፈሻ ቦታ ይፈልጋሉ ዛትስ ዋይ ብዙ ሞቲቬሽናል ስፒከሮች ያሉት ምናምን ብለ ነበርና አሁን ዱ ዩ ቲንክ ጄኒዩዌሊ ጄኒዩዌሊ የሆነ ሞቲቬሽናል ስፒከር አለ ብለ ታስባለህ ወይስ ያስፈልጋል ብለ ታስባለህ?
So motivation ያስፈልጋል በያስባሉ motivation ያስፈልጋል ግን delivery የሚደረግበት መንገድ packagingው እንዴት ነው መሆን ያለበት እዛ ላይ ማውራት እንችላለን ላይፋቸው motivate የሚያ ለምሳሌ አሁን David Goggins እኔ motivate ያደረገኝ ነበር actually አሁንም አንዳንዴ ሳስበው የምሩ ነው ይሶ ይምራም ነገር ላለውና motivate ራቁት የሚሮጡ so ታቋለህ ብረ መጻፉናን በኋላ ምናል አና የሚሰራው ነገር ስታየው ሰው በጣም wild ነው በጣም wild ነውና even motivational video intentional አይሰራም ያ ሶሻል ሚዲያ አለው ራቁቱን ይሮጣ ፖስት ያደርጋል ምናም ግን ብዙ እንደዚህ በጣም ይወጣ ሰው አይደለም ሚዲያ ላይ ግን የሚያደርጋቸው ነገሮች ይሄ የመስራት አቅምህ ይሄን ያህል ማድረግ ይችላል ሆንዴ የምትለውን ነገር በሙሉ እንድታልፈው ነው የሚያደርገው so sorry and rule አለው ይመስለኛል the 40% rule መሰለኝ እርግጠኛ አይደለሁም መጻፉ ላይ ነውና ምንድነው የሚለው እኛ መስራት እንችላለን ብለን የምናስበው ነገር ወይም በቃኝ ከዚህ በላይ መስራት አልችልም ብለን ስናስብ የሰራ ነው ወይም ከሙሉ አቅማችን 40% ብቻ ነው ሳይንሱ እና ቤንች ፕረስ ያደረክ 75 ኪሎ ፕረስ ያደረክ እጅህ እንደዚህ መንቀጥቀጥ ሲጀምር ገና 40% ነው የተጠቀምከው ብራም ዴቪድ ሲሪየስሊ ታላም መንክ ነው so ሳይንሱ እንደዛ ነው እሱ የሚለው በዛ መንገድ ነው አንደርስታንድ የሚያደርገውና ላይፉን ሳይው የሆነ ኦኬ ፑሽ ማድረግ ይችላልው ከዚህ በላይ ፑሽ ማድረግ ይችላልው እንትል ያረጋላ ሞቲቬሽን ያስፈልጋል አዎ አንዳንዴ አቅማችንን መስራት የምንችለውን ነገር እንረሳዋለን የሆነ ከኛ ብዙ የሚጠበቅ ነገር እንዳለ አልፈህ ኢቭን ሳታርፍ እጅህን የሚጠብቅ ብዙ ሰው እንዳለ እንረሳዋለን አይደል አንዳንዴ ብላክ ብሩቲን ውስጥ እንገባ በብዙ ነገር ኮንሱም ስንኖር ምናምን የተነሳንበትንም ያለፍንበትንም መንገድ የሚጠብቀንም ሰው እንረሳዋለን እና እሱን ለማስተዋወስ ሞቲቬሽን አሪፍ ነው ብያስባለሁ ግን የሆነች ኢንስታንት ነች ሞቲቬትድ የምትሆነው ነው ከዛ በኋላ ሞቲቬትድ ሆነህ ወይም ተነስተህ የሆነ ቦታ ላይ ማቴር ከሆነ ምን ጥቅም ቁመን ምትቀረው አሁን ተነሳ ከእንቅልፍ ጠዋት ንቃ ምናምን ይላላ ነክተህ የምትሰራው ነገር ከሌለ ምንም አትሰራም አይምሮህም ያን ያህል ጅል አይደለም የምትሰራው ነገር እንደሌለህ የምታከው ምንም አይነት ሞቲቬሽን ብታይ አትነሳም ግን የምትሰራው ነገር ላይ ስፒድ እየቀነሰ ከሆነ ፐርፎርማንስ እየቀነሰ ከሆነ ቡስት ለማድረግ ግን አሪፍ ነው እንደዛም ቢሆን ግን ሰርተው ያለፉ ሰዎች ከነሱ ላይፍ የምትማረው አክቹሊ ደግሞ ፕሩቭን የምታያቸው ሰዎች ሲሆኑ በደንብ ያ ኤነርጂ ይሆናል ይያስባሉ ያ so በለፍ አይደለም በበረገደ ነው የሚለው ላይ ምን አሳውት በለፍ አይደለም በበረገደ ነው እኮ ማለት በጣም አሁን ላይ ስታስበው በጣም ትክክለኛ ነገር እኮ ነው ይምር አይደለም ይላል ብዬ ተጠበቅኩ ነበር አይደለም እኮ አይ በለፋ ነው ኦዲንሱ እንዳይሳሳት ለፉ ግን ከሆነ ጊዜ በኋላ ለፋት ይቀየራል ነው ለምሳሌ አሁን እሺ ቤዚክ የሆነ ኢኮኖሚስ ኮንሴፕት አለ እኔ ሰራው ምናምን ከዛ በኋላ 10 ሚሊዮን ብር አገኘው 10 ሚሊዮን የሆነ ቦታ ላይ ማስቀመጥ የምችለው ብር ነው ከዛ በኋላ እሄዳለሁ ባንክ ምናምን 10 ሚሊዮን ብር አለኝ እላቸዋለሁ ከዛ በኋላ ተጨማሪ 20 ሚሊዮን ብር ሰጥኛል 10 ሚሊዮን ብር ስላለኝ እኮ ነው ከዛ 20 ሚሊዮን ብር ሰጥቷል 20 ሚሊዮን ብር ላይ የሆነ ነገር ጨምርና የሆነ ፎቅ ሰራለሁ ከዛ ያን ፎቅ አሲዝና በሚቀጥለው ደግሞ ሌላ ፎቅ ሰራለሁ ማለት ምትለፋው ልፋት በጣም ትንሽ ነው ከሆነ ግዜ በኋላ ስልኮች ነው የቀነሰ ይመጣል ኤግዛክትሊ አሁን በሪል ኢስቴት እኛ ሀገር ላይ እንደዚህ ፍልት ሲል ማለት ነው ሪል ኢስቴት ሀብታም ያረጋቸው ሰዎች ብዛት በጣም ብዙ ሚሊዮነሮችን አፍርቷል እዛ በወር በቃ በአመት የሆነ 1 ሚሊዮን ለማግኘት በጣም ቀን ከሌት የሚሰራ ለምሳሌ ገንዘብን ከሰዓት አንጻር ካየኸው ነው እኮ በለፋ የሚለው ነገር ይመጣው ብዙ በሰራው ብዙ አገኛለሁ ካልክ ተሸውደሃል እንደዛ አይደለም ነገር ብዙ ስልክ በደወለ የሆነ ኮኔክሽን ፈልገ ምናምን የሆነች ስፓት ፈልጎ ዛች በመግባት ሊሆን ይችላል ከሆነ ጊዜ በኋላ ደላላ እንደዚህ ብዝት ያለው እኮ ለዛ ነው በቃ የሆነ ሲስተሙን ካወቀውና ሰዎች ትሬድ የሚያደርጉበት ነገር ካየኸው እዛ ትሬድ ማለት መግባት ከቻል ኢዚ ነው የሚሆነው እኔ ገብቼ አይደለም ግን ገባለሁ አይ ለልክ ነው ለከ ታይምን ኮነ if you get paid for your time when like gizi economy kefede 8 saat ne yalle beken yeah like the biggest takafay betonum rasu i know kaza atalf ke 8 saat atalf leverage imibal enten allaro business lay leverage imibal concept alle lemsale ketanant odia video yesaraw neber andu sawra neber neger yano lemsale bor 100 shibir make madrek buzu saw ahun bor 100 shib make madrek anya ager ballo nebara yudeta bor 100 shib misera saw tru lifestyle yallo ማለት አሪፍ ነው በቃ በጣም ትልቅ የምትለው ገንዘብ ነው አዎ በቃ ቶፕ ነው የሚባለውና so ይሄንን እንዲህ በጣም በትበታት ነው ለምን 100 ሺህ ከባድ ሆኖ ስትል አንደኛ
ያለህ ሊሚትድ የሆነ ሰዓት ነው ሊሚትድ የሆነ ኖሌጅ ነው ያለ ሊሚትድ የሆነ ገንዘብ ነው ያለ ስለዚህ 15 አይነት ስራ መስራት ካለብ ስፔሻሊ ደግሞ ቢዝነስ እየጀመርክ ከሆነ 15ቱ ማንተ ነው የምትሆነው ከሆነ ጊዜ በኋላ ግን ሌቨሬጅ የምታረጋት ነገር ታገኛለህ ገንዘብ ሊሆን ይችላል ሰው ገንዘብ ሌቨሬጅ ስታደርገው ለሰምባዲ ሄደ በ3000 ብር የሱን ኢነርጂ እና 8 ሰዓቱን ትገዛዋለህ ታስ ሌቨሬጅ ይያልክ ትሄዳለህ ከዛ ቀደም እንዳነሳው ደግሞ ባንክ ደግሞ ትሄዳለህ ባንክ ኢዝ ሌቨሬጅ የሆነ ሌቨሬጅ የምታደርገው የተቀመጠ ገንዘብ አለ ሄደህ ሌላ ማምጣት ይችላል ሊትራሊ ገንዘብ መግዛት ነው ተገዛል ሶ ሌቨሬጅ የምታደርጋቸው ነገሮች የተለቁ ሲሄዱ ከሆነ ጊዜ በኋላ የስልክ ጥሪ ነው የሚሆነው አራግፈው ይራገፈ በረገደ ማለት ነው በቃ ሄደህ አታራግፍም መኪናውን አታቀውም ማለት ነገር እንደ ሰንበዲ ቴክ ያደርጉታል ማለት በረገደ ማለት ይሄ ነው ሌላ አይደለም በረገደ ጥሩ ጥሩ እንትን ነው በረከደ እኔ ጥያቄዎችን እንትን ሪል ስቴት ላይ ገባሉ ብለ ነበርና ቪዲዮን እያየሁ ነበር አይ ቲንክ ሪሰንትሊ ወጣ ቪዲዮ መሰለኝ ስለ ሪል ስቴት ማርኬቱን አምን እየሰራ ከዛ መሃል ላይ እየሰማው መሃል ላይ እንት ሪል ስቴትም ሄጅ ያዩት እንትን አለ ሲል አድኖ እንደይ ነገር አልኩ አይ እንደሆነ አላወቅም ነበር መጀመሪያ ጄኑዌሊ ኮንተንቱን ፈልገ የሰራው መስሎኝ ነበር ከዛ ካዩት በኋላ የሚገርም ክ ነው መሀል ላይ እና እንደዚህ የምታረጋቸው ነገሮች አሉ ከዛ ደግሞ የሆነ ቪዲዮንም ሳይ ዩቲዩብ ላይ ያገኘሁትን ብር አላወጣውም ምናምን አልክ ስለዚህ ታዲያ እንዴት ነው ይህን ሁሉ ኮንተንት እየሰራ ቪዲዮ ፕሮዳክሽንን አይቼዋለሁ ዩቲዩብ ላይ ካሉ ፕሮዳክሽኖች ከተምኔሉ ጀምሮ ለየት የሚል አይነት እንትን ያለው እና በምንድን ነው ታዲያ ከሌላ የምታገኘውን ገንዘብ ወደዚህ እያመጣ ነው ወይስ በጣም በጣም አሪፍ ቶፒክ ነው ያነሳው ለምን እንደሆነ አላውቅም ሰሞኑን እየከነከነኝ ነበር ወደ አንተ ትርመጣለህ ግን ሰው የሆነ ክሬተር ማስተዋቂያ ሳይ ደሙ ይፈላል አልጨረስኩትም just so you know the video አቋርጦጣ አድ አድ እዩ የምር ሰው ይበሳጫል ለምን እንደሆነ አላውቅም የኔ ፕሪንሲፕል መሰለ ቲቪ ላይ ለምሳሌ አላቸው ሩል 60 40 70 30 50 50 የሚባሉ ሩሎች አሉ 50% የሆነ ኢንተርቴንመንት ቫልዩ ሰጣለ 50% ማስተዋቂያ ነው የግድ ኮንሱም ታረጋለ እንዴ ታዲያ ኛ ስራ ምናምን እንደቀመኑ ዲዲኬትዱን ኤዲት አርገን ምናምን የሆነ ቫልዩ እየሰጠን ያውም ትራሽ አይደለም ወቀት ያለው ነገር እየሰጠን ለብሮም አይከፈለ ያ ይከፈለን ይገባል ማለት ነው እና ላይክ ደማችሁም ሊፈላ ይገባል ሌትስ ጎ የምሬድ እኮ ነው ማለት ይሄ ፖድካስት አሁን ላይክ ተከፍሎ ነበር ኤር መደረግ የነበረበት ምክንያቱም ለሆነ ሰው የሆነ ፕሮብለም ሶልቭ ያደረገ ነው ሳምበዲ አንድ ሳከ ምናምን ቁጭ ብሎ የሆነ ቫልዩ ያገኘበት ነው ያ ስለዚህ እንደ ክሬተር ኢነርጂያችንን ታይማችንን ወቀታችንን ሪሶርስ ስካባከንበት ድረስ ሊከፈልን ይገባል ለዛ እኛ ከስፖንሰር ጋር ሰራል ወደፊትም ቢሆን ጠብቁ ስፖንሰር ማሉ ነው ስሙ ሰራ ከስፖንሰር ጋር ብትሰራኩ ደስ ይላል አይ ሜቢ ኢትስ ላይክ ዩ ነው ኤክስፔክት ሳይደርጉት አይቶ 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 ያ ወይ የተታለልኩ አይነት ነገር እሱ ማስተካከያ ሞል ባክ ኖሮ ሊሆን ይችላል ግን ማለት ነው ጄኑሊ እዛ ቪዲዮ ላይ ያለውን ኮንቴንት አላቅ ተዘለኝ የሚተኛው ኮንቴንት እንደሆነ ግን እኔ አንድ ጋራንቲ ማረገው ነገር የሆነ ቪዲዮ ስፖንሰር ከማድረጌ በፊት ስፔሻሊ ደግሞ ስፖንሰር ሊሆኑት ቪዲዮዎች ላይ በተቻለ መጠን ቫልዩ እንዲኖራቸው ፈልጋለሁ ምክንያቱም ሰው ኦብጀክሽን እንደሚኖረው ስለማቅ በአድ በኩል አዱን ቢያንስ እንደዚህ ያላሳልፈውት ቀጣዩን ፓርት እንዲያው ፈልጋለሁ ለዛ ነው አዱን ሃሪሽ ቦታ ላይ ማረገው እንት ለምሳሌ አነ ሶቲን ብዙ ጊዜ የተለመደው አው ሌሎች እንትኖች ላይ ሪል ስቴት ማስተዋቂያዎችን ሳይ ልክ እኛ ፕሮግራሙን ለምሳሌ እንደዚህ ያለ መሃል ይቋረጥና እንትናንትና ሪል ስቴት እንደዚህ አይነት እየገነባን ያሉ ቤቶች አሉ ምናምን ነው የሚለው እና ያንተን ሳይው እኔ የተሰማኝን ፊሊንግ ነው ነገር ሌላ አፕሮች ሆነ አላቀብ ሳይው መጀመሪያ ኮንተንቱን ኦኬ ሰዎች አፕሮች አደረጉ ሌትስ ዱ ስፖንሰር አንተ ጋር እንስራ ምናምን አሉ ሶ ኢንስቴድ ኦፍ አክቹሊ ሜኪንግ ያንተም ተሰራቸው ቪዲዮዎች ውስጥ የነሱን የቀረጹትን ቪዲዮ ከመክተት ዩ ሜድ አ ኮንተንት አባውት ሪል ስቴት ከዛ በኋላ ሪል ስቴት ውስጥ የነሱን እንትን yes እንደዛ ነው ያረከው ነው እሱ ነው so for most of you add እንደዛ ነው ታረገው yes ለክ ድን ያላረገው እኛ ሀገር ላይ እንደዛ የለም ለክ ነህ በጣም በጣም የተለመደ ሞዴል ነው ለምሳሌ 10 ሚሊዮን ሰብስክራይበር ያላቸው ዩቲዩበሮች አሉ they do that the only purpose video የሚሰሩበት ያን ፕሮዳክት ለማስተዋወቅ ነው ግን ከሚናገሩት ነገር የምትፈልገው ነገር ዘት ይላል so እኔ የሆነ ቢዝነስ አስተዋቅ ዲ ብሎ ሲከፍለኝ ራሴን ማየው እንደ ቢዝነስ ማን ነው ዩቲዩብ ኢዝ አ ቢዝነስ ለኛ ስለዚህ እንደ ቢዝነስ ሰስቴን አርጎ የሚሄድ ከሆነ ከፋዩንም ማስተሰት አለበት
ስለዚህ ቪዲዮ ቀርጻ ሀምጣ ቪዲዮ ይማል ያስገባላለሁ ማለት አልፈልግም አንኛ ኳሊቲን ያወርደዋል ሁለተኛ ደግሞ የኛን ክሬቲቪቲ በደንብ አድርገን ፕሮሞት ማድረግ ይቻላል ለምን በዛ መልኩ ፕሮሞት እናደርጋለን ሰው ምን ደው ማደርገው ልክ አንተ እንዳልከው ማለት ነው somebody ለምሳሌ ሼቨር ከሆነ የጺም ሼቨር ከሆነ ሴቶች እንዳይውት አልፈልግም ማለት ያን ኮንቴንት ለምን ሼቨር አርጉም እንደነሱ እሺ ማንስኬፕ ከሆነ እሺ ማንስኬፕ እሺ ማንስኬፕ ከሆነ ለምሳሌ ሴቶች እንዳይውትም አልፈልግ ከሆነ እና ደግሞ ካስተመሪን ሳትስፋይ ማድረግ የምፈልግ ከሆነ መሰረው ለወንዶች ነው ኮንቴንት መሰረው ለምሳሌ አትራክቲቭ የሚያደርጓቸው 10 ትሬቶች ብዬ አንደኛው በስነ ስርዓት ግሩም ማድረግ ሊሆን ይችላል ከዛ ለግሩሚንግ ደግሞ ይሄኛው ፕሮዳክት ተጠቀሙ ነዛ ይሰራል ብዙ አለ እንደዚህ አይነት ዩቲዩብ ላይ ኢትዮጵያ ውስጥ አልተለመደም እኛ ሀገር አልተለመደም ስለዚህ ሲመጣ ከዛ በፊት ላይክ ልብስን አስተካክለ ተኩሰውጣ ያለኝ ማስተዋቂያ ሊሰራብ ይለው ሞሮ ነው አይደለም ለተኩሰውጣ ተኩሰውጣ ያ አዱን ፓርት ኪፍ ማረክት ይችላል ግን የሆነ ሰው እኛ ግዙ ስላለን ብቻ ያ ነገር እንደመጥፎ እንደዛ አይደለም ከሆነ ኮንቨርት ካደረገ ያ አድሰየው የሆነ ሰዎች አምነው እና ፕሮዳክቱን ከመከሩት ዋናው ነገር ምንድነው እንደ ማስተዋቂያ እንደሚሰራ ሰው ፕሮዳክት መምረጥ አለብኝ ነው በጣም ነው መርጠው ፕሮዳክት በጣም እንትን አይታል በጣም ሙሉ ቪዲዮ ማስተዋቂያ አዩት የሱም ቪዲዮ ይመስለኛል የሸቱ ቪዲዮ የኮሪፍቱ ነው የሆነ ሾ ጀምሮ እንትንም የዱባይ ቱሩ ኢትስ ሆል አድ ኢትስ ካላይስ ከታች እና ኮመንቱ ላይ ገብቼ ኦ ፒፕል ሪላይዝ ያደርጋሉ ብዬ ገብቼ ሳይ እና ምንም ሪላይዝ ያደርጋው ሲል ኤግዛክትሊ ምንድነው በጣም ኢንተርቴይኒንግ ነው ቪዲዮ ለተዝናናለህ ፎከስ የምታደርገው አንተ መዝናናቱ ላይ እነሱም በጣም ሀሪፍ ስራ ይሰሩት ምንድነው ዴሊቨር ያደረጉት ቫልዩ ኢንተርቴይንመንትም ኤዱኬሽንም ሊሆን ይችላል በቃ የሰው አቴንሽን እሱ ይዞታል እኔም አሁን በጣም ዘ ሞስት ሰክሰስፉል አድቨርታይዘር ሰሆን ድሮ ማረገው የምሰራው ቫልዩ በጣም አሪፍ ይሆንና ኤዱኬሽናል ኮንቴንቱ ሰው ኤዱኬሽን ላይ ፎከስ አድርጎ ማስተዋቂያውን የሚፈልገው ሰው ብቻ እንዲወስደው ነው ያ ነው ፕላኑ እንደዛ በማድረግ መንገድ ላይ ነው ያለው ግን ኤዱኬሽናል ኮንቴንት እና ኢንተርቴይንመንት የተለያየ ኦዲየንስ ነው ያለው የተለያየ ማይንድሴት ነው ያለው ለክ ዩቲዩብ እና ቲክቶክ የተለያየ እንደሆነ ማለት ነው በጣም የተለያየ ሰው ነው ያለው ስለዚህ የሆነ ሰው አይቶት በጣም ስኬፕቲካል ሊሆን ይችላል ግን እሱ እንትን አይደለም ጉዳይ አይደለም ቫልዩ ማግኘት የሚፈልግ ሰው ስቲል እዛ ቪዲዮ ላይ ተጨንቀ ቫልዩ ፕሮቫይደርስ ጋር እኩል ድረስ ከቫልዩ የሚፈልገው ነገር ይወስዳል አሁን ምሳሌ ዩቲዩብ ቪዲዮዎች ታምኔሉ ምናምን ሳይው ወጣ ያለ ነው ስናት ላይክ ሪድ ቦርደር ያለው ነገር ምናምን አይደለም እና 30 የባለ ስልጣን ፎቶ ምናምን ያለበት አይነት ታምኔል አይደለም እና ቲፒካል አይ ቲንክ ማተር ያደርጋል 115k ሰብስክራይበር ዩቲዩብ ላይ ማግኘት ስፔሻል 155 ማይ ባድ 155 እንደዚህ አይነት ኮንተንት ቢከብድ ይመስለኛል ኢንተርቴይንመንትም ስላልሆነ አንዳንድ ሾርት ፎርሞችም ስላልሆኑ ረጃጅሞችም ስላልሆኑና እንዴት ነው ታምኔል ምናምን ስትመርጥ ታይትል ስትጽፍ ቪዲዮ ሐሳብ ስታመጣ ያለው ፕሮሰስ ምንድነው ሶ የረዳኝ የማርኬቲንግ ባክግራውንድ ነው አብሮ ከማርኬቲንግ ጋር መጀመርና ልክ ዩቲዩብ ላይ የሆነ ሰው ቪዲዮን አይቶ ከመግባቱ በፊት somebody ስራውን እየሰራ ነው ወይ የሆነ ኮንቴንት ኮንሱም እያደረገ ነው ስለዚህ በጎን በኩል እኔ ቪዲዮ ይመጣለታል ሰርች አርጎ ለሚያገኘኝ አይደለም እሱ በጣም ኢንጌጅድ ሊድ ነው የሚባለው ኢንጌጅድ ነው ፈልጎ እኔ የመጣው ስለዚህ ትንሽ ነው ማድረግ የሚተበገብኝ እሱ ለማስደሰት ሌላ ቪዲዮ ያያየ ግን በጎን የኔን አይቶት ክሊክ እንዲያደርገው እኔ የሆነ ትሪገር መፍጠር አለብኝ ሶስት ያስር ባለ ስልጣን ፎቶ የሚደረደሩት ቀይ ቦርደር የሚያደርጉት ታንክ ከጀርባ ተቀምጦ እሳት እየነደደ ነው እንደዛም ያረጉበት ምክንያት ያ ነው በቃ ሰው ደንግጦ እንዲገባ በፍርሃት እንዲያው ለማድረግ ነው እና ታምኔል ክሬሽን ላይ መጀመሪያ ሲንጀምር በጣም ፔዘንት ታምኔሎች ነበር መንሰራ እዚህ ለማድረግ እንደዛ ነበር በጣም ከዛ አንደኛ ኳሊቲውን ከፍ ማድረግ ሁለተኛ ደግሞ ከያንደደው አሁን አንድ ቪዲዮ ከመጣቱ በፊት 10 ታምኔል ይሰራል 10 ታምኔል አለ ከዛ ውስጥ ነው የምንመርጠው ከዛ ይሄን እዚህ ጋር እንቀይረው ይሄን እዚህ ጋር እናደርገው ኢቭን አልተርኔቲቭዎች አሉት የዛሬ 6 ወር ምናምን የነበረን ታምኔል ተናንትና ታምኔል ለቀየር ነው ቪዲዮ አለ ኦ አፕዴት ሪፍሬሽ ይደረጋል አዎ ሪሃሽ እናደርጋለን በየጊዜው ማለት ነው ከጊዜው ጋር አብሮ እንደሄድ ይያደረገ ሰው somebody የኔን ቪዲዮ ክሊክ እንዲያደርገው በአድቨርታይዚንግ ኮል አውት ይባላል ኮል አውት ታደርጋለህ ወይም ትጠራዋለህ ማለት ነው ኤኝ ትለዋለህ ሰው ኤኝ ስትለው ቪዲዮ ላይ የሆነ ኒሽ ነው የምትመርጠው ለምሳሌ ግራፊክ ዲዛይነር ላድርጋችሁ ስል ኮል አውት ነው እየጠራው ነው አስበው መታከውነ ሰምተው መታከውነ ከሆነ ጊዜ በኋላ ኮንሲደር ታደርጋለህ ከዛ ታይትል ላይ ደግሞ ስትሄድ
በሶስት ወር ብቻ ተከፋይ ግራፊክ ዲዛይነር ለመሆን ፉል ኮርስ ስል ብሮ ክሊክ አገረት ገብተ ታይዋለ። ከዛ ቀጣዩ ስራ ደግሞ ምንድነው ሰውየው ከገባልህ በኋላ ሲቲአር ይባላል ክሊክ ስሩ ሬት ሶ ለማን ነው ማስረዳው ሶ ከገባ ለሚያዳምጡ ነው ለኛ አይ ኖ ሶ ከገባ በኋላ ሰውየው በመጀመሪያዎቹ ፒሽ በመታረግበት ወይም ደግሞ ሁክ በመታረግበት ኢንትሮ ላይ ደግሞ ሰውየው መጨረሻ ላይ ላገኝ የሚችለውን አውትካም መናገር ነው። ይሄ የኔ ቀደም ያነሳሁት ፕሪንሲፕል ነው። መንግዚም ከሪዛልት ነው የሚጀምረው። ስለዚህ ሰው ሪዛልቱን ፈልጎ ይቆያል። ለዚህ ደግሞ ሊስቶች ስቴፖች ምናምን አሪፍ ናቸው። ለዛ ነው እነሱ ላይ ፎከስ ማድረግ ምክንያቱም አራተኛው ላይ ቢወጣ የሆነ ሚስ ያደረገው ነገር እንዳለ ይሰማዋል። ስለዚህ የመጀመሪያዎቹ ሰከንዶች ላይ የሚጠብቀው ጥሩ ነገር እንዳለ ነግረዋለሁ በኋላ ላይ ማለት ነው። ከዛ ሎንግ ፎርም ይሆን ሾርት ፎርም ኮንቴንት ሲሰራ ሆኪ ኖሮዋል ሪቴል ኖሮዋል ከዛ ወይም መጀመሪያ ፍላጎቱን ታነሳዋል ከዛ በኋላ ይሆን ነገር እየሰጠው ታቆየዋል መጨረሻ ላይ ሪዋርድ ታደርጓል። ሾርት ፎርም እንደዛ ነው። ይሄን ነገር ተሰሩ እንደዚህ ያስቸግሯችሁ ከሆነ ሶስት ነገር ብቻ አድርጉ። ሶስት ነገር ተነግረውና ተጨማሪ ነገር የምትፈልጉ ከሆነ ዱ ዲስ ሲቲአር አይሚን ሲቲኤ ኖሮዋል ኮል ቱ አክሽን ኖሮዋል። ሎንግ ፎርም ሲሆን እንደዛ ነው ትሪት የምናደርገው። ግን በጣም ብዙ ሶ ስቴፖች ከሆኑ ለምሳሌ ስቴፕ 1 ላይ ይሆን ነገር አቲሽኑ ፒክ አረጋው ሰጠዋለሁ ከዛ ደግሞ ወደ ቀጣዩ ደግሞ አንደረድረዋለሁ። ሶ በደንብ ነው ያንዳንዱ ልክ እንደ ቲቪ ሲሪስ ማለት ነው። ኤፒሶዱ ሊያልቅ ሲል ዩ ያ ማክስ አውት አረጋው ቀጣዩን እንትን ብለ ተመጣጣ ማቋረጥ አይችልም ወደ ቀጣዩ ደግሞ እንደዛ ያርክ ከመጀመሪያው ድቀይ ለማርክ ተሞክራለሁ። ናይስ። ሶ ስፔሻሊ ኤዱኬሽናል ኮንቴንት ሲሆን በጣም ኤክስትራ ስራ ይፈልጋል። ኮንቴንት አልቅም ግን አልቅም የምር አው አኒ በርናውት በማድረግ አለምን ጀስት በጣም ብዙ ኮንቴንት ላይ አለው። ስፔሻሊ ደግሞ authenticity የሚባል ነገር አዳፕት ካደረክ እና authentic ከሆን ዛሬ ለምሳሌ ፖድካስት ጉጉት ጋር ቀርቢ ይሄ ሁሉ ነገር አውርቻለሁ right ከዚህ በኋላ ወደ ቪዲዮ መቀየራቸው ብዙ ሐሳቦች አሉ አይምሮ ውስጥ ገብቼ like notion አለ content board ላሳያችሁ content board እንደምሳሌ እዚ ላይ አይዲያዎችን እንጽፋቸዋለሁ። ናት ያ ረዝም በልበለው እና ወላጅ የለውም እንደሄድ ቤተሰብ የለውም የዚ ይሄው በቃ አይዲያ እዚህ ጋር ነው የሚጻፈው። ይሄው ሁሉ አይዲያ ነው ያልተሰራ ነው ገና። አዎ በደም ባላ። ይሄኛው ደግሞ ራይቲንግ ኢን ፕሮግረስ ነው። ኦኬ ስክሪፕት ይጻፈላችሁ? አዎ ስክሪፕት ይጻፈላችሁ። ሬዲ ሆኑ ስክሪፕቶች አሉ። አዎ ፊልም የሚደረጉ አሉ፣ ኤዲተር ጋር ያሉ አሉ፣ ፐብሊሽ የተደረጉ አሉ። እነዚህ ያለ ፍሎው ስላሉ ይሄን ጊዜ ሬጅስተር ማድረግ ብቻ ነው ካንተ የሚጠበቀው። ማን ነው እዛ ላይ የሚጽፈው? አንተ ብቻ ነው ወይስ ቲምም ኢንቮልቭድ? ቲም የሚጽፋል። ኦኬ ዩቲዩብ ላይ ኮንቴንት ቲም አለ። ሶ ኮንቴንት ቲሙ ላይ ያሉ ልጆች እነሱም አይዲያ ከመጣላቸው ይጽፉታል። ከዛ ወደ ፕሮግረስ የሚሄደው አይተን ፒክ አርገን ነው የሆነ አይዲያ ይጻፍ እዛ ላይ ሲባል ወደ እንትን ይሄዳል ማለት ነው፣ ወደ ፕሮግረስ ይገባል። ከዛ ብዙን ኮንቴንት ራሴ የምጽፈው። ኦኬ አረ ኦልሞስት ሁሉንም ኮንቴንት ነኝ የምጽፈው። ሪሰርች ስፈልግ ዳታ ስፈልግ ብቻ ነው ከቲሞቹ የምወስደው። ከዛ ውጪ ያለው ነገር ቀድም ያልኳችሁን እቺ አቴንሽን ሲኩዌንስ መጠበቅ ምናምን እሱ ራሴ ነኝ የምሰራው። ቁጭ ብዬ ነኝ የምጽፈው እሱ። ናይስ። ኦኬ አሁን ፍሬንድ ስቴት ነው የሚገኙት? የመጨረሻው ቴክስት ጓደኛ ስቴት ነው የሚገኙት? ደና ደና ቦታ ተጠቁመን። ደና ደና ቦታ ተጠቁመን ጓደኛ የሚገኙበት? አዎ። ሰው ብዙ ሰው ኮርስም ላይ የማነሳው ነገር እኔስ ሞር ሰልክር ነው ያለኝ። ያ ብዙ ሰው አይደለም ማቀው፣ ጥቂት ሰዎች ናቸው አብረን ጋር ተማርከው። ግን የሆነ የምትሰጠው ነገር እስከሌለ ድረስ ከሚሰጡ ሰዎች ጋር ሀንጋውት ልታደርግ አይገባም። ካልሆነ እዛ ቦታ ላይ ቢሎንግ እንደማታደርግ ነው የሚሰማ ሁሌ። ከምን ሰዎች ጋር ለምሳሌ የሆኑ ትልቅ ሳትስ አላቸው ብለህ የምታስባቸው ሰዎች አሉ አይደለ? ከእነሱ ጋር ሀንጋውት ማድረግ የምትፈልግ ከሆነ ዩ ኒድ ቱ ሃቭ ሰምቲንግ እነሱ ቫልዩብል ነው ብለው የሚያስቡት ነገር ከሆነ እንትን በኋላ ከሆነ ሰርቴልን ስታተስ በኋላ የመጠቃቀም ጉዳይ ነው የሚሆነው። ሰው ጓደኝነት መጠቃቀም አይደለም ነው ኖ አይደለም። ፓራሳይት ሆነ ተለጥፈ ከሆነ ሰው ጋር ልትራት ይችላል። የሆነ ጊዜ ላይ ያራግፋል። ካንተ ጋር ጊዜ ማሳለፍ አይፈልግም። ኢቭን ሃንግአውት ለማድረግ ራሱ የምትመርጠው ሰው ማታ አንድ ሁለት ለማለት ራሱ ስለ ቢዝነስ ነግረው የሆነ ሶሉሽን የሚሰጥ የሆነ ያላ የሆነ ኢንሳይት የሚያሳይ ሰው ነው። ስለዚህ ዩ ኒድ ቱ ሃቭ ሰምቲንግ እነሱ ቫልዩብል ነው ብለው የሚያስቡት ነገር። ሶ ከፍ ያልክ ስትሄድ በስታተስ ሞር ሜክ እያደረክ ሞር እያገኘህ ሞር ኦፖርቹኒቲዎችን እያየህ ስትመጣ የዛኔ ነው ከነዛ ሰዎች ጋር ኢቭን ሃንግአውት ለማድረግ ራሱ አንተ በኮንፊደንስ መሄድ የምትጀምረው። ካልሆነ አው እገሌ በጣም የምትሰራው ነገር አሪፍ ነው ና ቡና ልጋብዝህ ና ብለህ ጠርተኸው ቁጭ ብለህ እንደዚህ እሱ የሚያወራውን አዳምጠህ የምትሄድ ከሆነ ድጋሚ ያገኘህ የሚያሰው እንትን መሆን አለበት። ቻሌንጅ የምታደርጉ መሆን መቻል አለበት። ሰው የእኔ ፕሪንሲፕል ምንድነው ሰንበዲ ካየሁት እና ጥሩ ነገር እየሰራ ከመሰለኝ እንደ ማድረግለታለሁ። ብዙ ጓደኞችን አፍርቻለሁ በዚህ
ደሞ ስትራቴጂክ የሆነ ጓደኛ ፈላልክ ነው ለምሳሌ ፊልም ሜከር ፈልግ ነበር ፊልም ሜከር ጓደኛ እንደሆነ ይፈልጋሉ አብሬው ስራን ወደፊት እንደምሰራ ስለማስብና ጓደኞቼን ሳይ ምንም ሊንክ የሚባል ነገር የላቸው ወደ ፊልም ሜከር የሚያደርጉ ዛይ ኢንስታግራም ላይ ማየት ጀምር ደሞ ሶሻል ሚዲያ በጣም አሪፍ ነው የምትፈልገው ነገር ነው የሚያመጣልህ ከዛ ያየው ነው የሆነ ልጅ አየው ከዛም ይሰራው ነገር በጣም ተመቸኝ ዴም ማርኩለት ብሮ የምትሰራው ነገር አፕሪሼት አደርጋለሁ ሶ አሁን ብራግ ሊመስል ይችላል አሁን ማውራው ነገር ግን ምንድነው ማንንም ሰው ዴም ሲገበለት ያየዋል በጣም ክራውድድ ካልሆነ በስተቀር አሁን ያሁን ኦነስሊ አንዳንዴ ያለው ኤዱኬሽናል ኮንቴንት ሰራ በተለይ ሰው በጣም ብዙ ጥያቄ ስለሚኖር ላታየው ይችላል ግን ትንሽ ፎሎወር ያለው ሰው ኮን ያየዋል መመለስና ለመመለስ እሱ ምርጫ ነው ሶ ሲያየው ኦኬ ዮናስ ነው ወይም ባያቀኝ እንኳን ገብቶ ፕሮፋይል ላይ የሚሰራው ነገር ያያል ስለዚህ የሆነ ፕሩፍ ያገኛል ማለት ነው ኦ ዲስ ጋይ አፕሮች አድርጎኛል ሶ ይመለሳል ብዙ ጊዜ መልስ አገኛለሁ የሆነ ነገር ስላለህ ነው የሆነ ነገር ስላለኝ ነው ሶ ይመለስልኛል and then እናወራለን ምናም የሆነ ጊዜ ላይ እንከታተራለን ቡም ተገናኘን ባይኖረኝም ግን ባይኖረኝምና ካንተ ጋር ጓደኛ መሆን የምፈልግ ከሆነና የምትሰራውን ነገር ካየሁኝ አይ ዱ ማይ ኦን ሪሰርች ምንድነው እሱ ላይ እየሰራ ያለው የሆነ ክፍተት ያየውብህ ነገር ካለ ሶ ዲኤም ሳደርግልህ የምሰራው ነገር በጣም ነው ማደንቀው አይ በጣም ካንተ ብዙ ነገር ማማር ይችላልው ግን እዚህ ነገር ላይ እንዴት ታረጋቻለሁ እና አይ ዶንት ቲንክ ሶ ኤፊሺየንት የሆነ መንገድ ነው ይያላስብ ሶ እዚህ ነገር ላይ እኔ በጣም ተናለኝ ስታክ የሆነ ኤክስፒሪየንስ አለኝ ሶ እናውራበት ኦር ደሞ የሆነ ጊዜ ላይ 10 ደቂቃ እናውራበት ምናምን ነገር ትለዋል ኦር ስልክ ትቀያይራለ ስልክ ታወራለ ስልክ ላይ ኢንተረስቲንግ ከሆነ ስለ ክላይንት እንደማግኘት ነው ያ ቡክ ታረጋለ ትገናኛለ ከዛ በኋላ እዛ ኮንቨርሴሽን ላይ አሪፍ ነገር ፕሮቫይድ ካደረክ ጓደኝነቱ ይቀጥላል ማለት ነው። የቲንደር እንት ነው አርስተ ላይ ነው ማተር ያረጋል መጀመሪያ መጥለቁ ምን እንድታገኝ አ እንደዛ ነው። ኢቨን ጓደኛ የምታገኝበት ክላይንት የምታገኝበት ኢቨን ሴቶችን ራስ አፕሮች የምታረጋግበት መንገድ ተመሳሳይ ነው። በጣም እንደፈለካት ምናም ከተሰማት አትፈልግም። ይሆነ ምናን ነው ኒዲ ነው ምናም ትባላለ። ኢጎ ይዞ ደሞ ምናን ሃይ ናም ብለ ደሞ መጥለቁ ወለ እንደዛው በተመሳሳይ ኢንተረስት የለውም ተብለ ትገፋል ሰው ያችን ሚድል ስፓት ፈልገ አፕሮች ካደረክ የምትፈልገውን ሰው ማግኘት ይችላል ከዛ ውጪ ኤክስትሮቨርት ከሆንክ የምትሄድባቸው ቦታዎች የምታገኛቸው ሰዎች ያ ሁሉ ነገር ኢምፓክት አለው ነው ብዙ ኢቨንቶች ላይ አልሄድም ኔትወርኪንግ ሴሽኖች ብዙ አልሄድም ኔትወርኪንግ ሴሽን ላይ በጣም አፕሪሼት አደርጋለሁ ሰዎች እንዲሄዱና እኔ ግን ብዙ አልሄድም ጄኑይንሊ ለምንድን ነው አ ለምንድን ነው የሆነ ሰዓት ላይ ሶሻል ኢነርጂ ያልቃል እና በጣም ግሩም ሰዎች እንኳን ቢሆኑ እኔ ኢነርጂ አይኖርኝም ሰው በቃ ወጣለሁ ዝም ብዬ የምሬ ነው ትንሽ ነው ነዳጅ ያለሽ ትንሽ ነው ነዳጅ ያለኝ ሶሻል ኢነርጂ እና ረጅሙ ሰዓት ማሳለፉ በቀን ብቻዬን ነው ኦኬ የሆነ ብሎክድ የምሰራበት ዲስክ ፊት ለፊት ግርግዳ ነው ያለው ሌላ ነገር አላየም አይ ነው ፊቱ እንዴት እንዳደረገው ዋው ግርግዳ ነው ያለው በቃ ግርግድ እንደቀና ካልኩ ግርግዳ ነው የሚታይ ብሎክድ ነው የሆነ ስክሪን ሁለት ስክሪን አለ በቃ ከዛ በኋላ መስራት ነው ኦኬ የሚፈልገው ሰው ካለ ግን ሂጄ እንተናረጋለ አፕሮች አድርጌ ያገኛለሁ። አሁን ዩቲዩብ ላይ ስንት እንዳገኘ ነገርን ወደ ግደለ ስንገባ ዋናው ጥያቄ ጋር ስንገባ ዩቲዩብ ላይ ሰራውት ያላወጣሁት ወጣው እስካሁን ገንዘቡን ዊዝድሮው አላደረግነው አይ ዋጎን ዊዝድሮው አማውንት ነው የፈለከው ምን ያረግልኝ አሁን እሺ በዚህ አጋጣሚ ዩቲዩብ ላይ ዩቲዩብ መስራት የሚፈልግ ዩቲዩብ ለገንዘብ ብሎ መስራት የሚፈልግ ሰው ካለ ማወቅም ያለበት ነገር ስለሆነ ነው ቪዲዮ ስለተሰራ ብቻ ገንዘብ ይካ ይደረገ ሊትራሊ እንትን አለው አለው አልጎሪዝም አለው እሱ ምንድነው ቪዲዮ ላይ ማስተዋቂያ መታየት አለበት ቪዲዮ ላይ ማስተዋቂያ ካልገባ ገንዘብ ይካ ተደረገ ቪዲዮ ሆነ 10 ደቂቃ አድርገው የሚባለው ቪዲዮ ላይ ብዙ አዶች እንዲገቡ ነው ኦዲየንስህ ደግሞ ያለው ኢትዮጵያ ውስጥ ከሆነ ኢትዮጵያ ውስጥ 0 ነው አብዛኛው ኦዲየንስ ኢትዮጵያ የኔ አብዛኛው ኦዲየንስ እዚህ ነው ኦልሞስት 87% እዚህ ነው ብዙ ያ ብዙ ነው በጣም እዚህ ያለው ማለት ጥቂት ሰው ነው ውጪ ሆኖ የሚመለከተው እኔ ግን ዩቲዩብ የጀመርኩት ለገንዘብ ብዬ አይደለም አሁንም ዩቲዩብ ላይ ያለሁት ለአድሴንስ ሬቨኑ ብዬ አይደለም ለዛም ነው ይቀመጥ የሆነ ነገር ላይ ኢንቨስት እናደርጋለን የሆነ ትልቅ ጊር እንገዛበታለን ብዬ ማለከው ለገንዘብ ብሎ የሚገባ ሰው ግን ይሄንን ኮንሲደር ማድረግ መቻል አለበት የውጭ ኦዲየንስ ማግኘት መቻል አለበት የውጭ ኦዲየንስ ማግኘት መቻል አለበት ወይም ኢትዮጵያ ውስጥ በጣም ብዙ ኦዲየንስ አግኝተ ማስተዋወቂያ ማድረግ ያስ ሰው ለኔ የተሻለው መንገድ አድሴንስ ሬቨኑ ከማገኝ ይልቅ የሞደውም ከቢዝነስም ጋር መሄደው ከክላይንቶች ጋር ዲል አድርጌ ማርኬቲንግ ስክሪን አስተካክዬ ነው የሆነ አድቨርታይዚንግ ሰራ ነው እሱ ነው ወደዋለሁ ከዛ ደግሞ ኦዲየንስ ቢልድ ያረክስት መጣ ፕሮዳክቶች ነው ሩሃል ዩ ኖ ተወጣጣቸው ነገሮች ነው ራሉ ከሱ ትልቅ ሬቨኑ ማግኘት ይችላል እንጂ ጄኑይንሊ በእኔ እምነት የዩቲዩብ አድሰንስ ትልቅ እንትን ነው የምትተማመንበት ወይም
ኦፍ ኮርስ በረም ጀነሬት ኮል ታደርግበት ይችላል ግን እንደ ሎንግ ረን የምትተማመንበት አይነት ኢንካም ነው ብዬም አላምንም ኤዱኬሽናል ኮንቴንት ሲሆን በጣም ጥቂት ነው ሰው ዲስከሬጅ ማድረግ ስለማልፈልግ ቁጥሩን አልናገርም ግን ብዙ አይደለም ሳድ ግን አሴት ነው ካሰብከው ያ 150 ምናምን ሺ ሰው ይዘህ መቀመጥ ማለት yes imagine like you have access to that many people's you know at least thumbnail ልከላችሁ የሆነ ነገር ማለት ከዛ ውስጥ yeah 50000 ሰው ቢከፍተው ከዛ ውስጥ 10000 ሰው ፕሮዳክት ቢመጨው ከዛ ውስጥ 1000 ሰው ቢገዛ still a lot that's still a lot ያን ያህል ኦዲየንስ ይዘህ ቁጭ ካልክ ግን you represent የምሬ ነው በጣም በቃ 400000 ምናምን ዩቲዩብ ሰብስክራይበር ያለው ሰው still ስፖንሰር እየፈለገ ነው still you video ለመስራት የተጣጣረ ነው ቲም አልተሟላ ምናምን 400000 attention ይዘህ and that's like በቃ business ለመጀመርኩ በቂ እኮ ነው ያ በጣም አንተ እኮ ስማርትፎን አይተበቅብህ ሚስተር ቢስት ለምሳሌ ያለባችን ትልቁ ዩቲዩበርስ ነው ያ ምንም የቢዝነስ ወቀት አልነበረው ምንም so በርገርም ሲጀምር ቸኮሌትም ሲጀምር ምንድነው ያደረገው የሆነ ቢዝነስ ማኔጀር ሃይር አደረገ ደስ የቢዝነስ አይዲያ አውጥተው ምንም ኢንቮልቭ አላደረገም ማርኬቲንግ ላይ ነው ስራውን የሚሰሩት በርገሩ ቢጫ ይሆን አረንጓዴ ይላል አያውቁም ላውንቺንግ ኢቨንቱ ላይ ይሄዳል ኢን ሚሊየንስ የሚታይ ቪዲዮ ይሰራል አበቃ የጣም የተለመደ ሞዴል ነው እኛ ሀገር ገና ስለሆነ ነው እና እንደ ራሴን ብዙ ጊዜ ማርኬቱ እንደሚያለማመድ ሰው ነው ማየው ስፔሻል ኤዱኬሽናል ቪዲዮ እንት ላይ እናንተ ማሆን ፖድካስት በብዙ ነገር ፑሽ አድርጋችሁታል ወደፊት የፖድካስቱ ማርኬት እና ጀማሪ ከፊት ስትሆን ብዙ ነገሮችን ትጋፈጣችኋለህ ግን ቀዳሚነትህን ማስጠበቅ ከቻልክ ያ ኮምፒቲቲቭ ኤጅ ካለ ያ ኮምፒቲቲቭ ኔቸር ውስጥ ካለ ላይክ ፍሩቱን የምታገኝበት ጊዜም ላይ ስትደርስ አንተ ነገር መምጣቀመው so እኔ በጣም ኮምፒቲቲቭ ነኝ ማርኬቴ ላይ ማንም መጥቶ ለምን እንዲያደርገኝ አልፈልግም so መጠቀም ያለብኝ ጊዜ ላይ ወይም ደግሞ ማርኬቱ የሚከፍለው በደም ፕሮፊታብል እንደሆነበትም ጊዜ ላይ እኔ ነኝ ቀደም ፕሮፊታብል መሆን so እስቲ የኔ ስትራቴጂ ያ ነው nice አሁን በስርህ ላይ 20 ሰራተኞች ይጂ እንትን ያሰራው ነው ለነበረና ቀድም ላይ የፓርትነርሺፕ ሲፈልግ like listoch allu endezin qualityoch endezin endezin mifelgachu negoroch allu bilal keseratenya sit qetir simna ayit qualityoch no mitayo negoroch jo mitfelgo aina haya be negoroch lay bizu adellem malet yaw betinish gize selhona baachir gize selhona naw inji haya seratenya betam minim malterlem gen saw higher sadar ki image maryam mayo neger energy no energy yastawqal energy allaw saw እና የሆነ ስታይ ዋንችንም ድምጽሽ እንድትቀንሽ የሚያደርግሽ ሰው ያስታውቃል ኢቭን ኢንተርቪው ስታደርገው ጮክ ብለ እንድታወራው የሚያረጋhalle እንደዚህ እንድትለመው የሚያረጋሰዋል ሶ ኤነርጂ ገና ፊት ለፊት መጀመሪያ የማየው ነገር ስለሆነ መደበቅም ስለማይችሉ ኤነርጂ ነው ቀድሜ የማየው ከዛ በኋላ ኤክስፒሪየንስ ሶ አሁን ተቀጣሪ እንደው ተቀጣሪ ሆኖ አፕላይ ማድረግ የሚፈልግም ሰው ካለ ፖርትፎሊዮ ላይ ሲቪ ላይ የሚገቡት ነገሮች በሙሉ ቼክ አናረጋቸው አይደረጉም ማለት ማንንም ስራ ፈቶ ቁጭ ብሎ ያን ቼክ ያረጋግም ኢቭን ኤችአር ቢሆን ራሱ ቼክ ያረጋግም አሁን ውጭ ሀገር ሮቦት ነው ቼክ ኤአይ ነው ቼክ የሚያደርገው ኤክስፒሪየንሱ እኛ ሀገር ግን ማንንም ቼክ ያደርግም just proof ነው ኦኬ ዚዚ ቦታ ሰርቷል ስለዚህ ከዚህ ሰውዬ ይሄን ኤክስፔክት አረጋለሁ ነው እንጂ እገሌ ጋር ስትሰራ ቦስ እንዴት ነበር እናም ከሱ ጋር ያለ ሪሌሽን እንደዛ አይነት ዲቴይሎችን ማወቅ አይፈልግም so experience የምፈልገው እምነቱና ከሰውየው ኤክስፔክት ማረገው ነገር አገኛለሁ የሚለው ነው so ያንን ኤክስፒሪየንስ ይዞ መጥቶ መስራት የሚችለው ነገር በስነ ስርዓት ለኔ መሸጥ ከቻለ ስፔሻሊ ደግሞ ማርኬቲንግ ላይ ስትሰራ ኦልሞስት ሁሉም ሴክተር ላይ ያሉ ሰዎች የሆነ አይነት ሶፍት ስኪል እንዲኖራቸው ይፈልጋሉ ከሁሉም የሚፈልገው ስኪል መሰለ ስራ ሰተሹ የሆኑ ፕሮብለሞች ያጋጥሙት ፕሮብለሞችን ለኔ ሳይነግረኝ ራሱ ሶልቭ የሚያደርገው ሰው በጣም በቃ እርክት ምለው እንደዛ አድርጎ የሚሰራ ሊሰው ነው የሆነ በኋላ ላይ ነው ከሳምንት በኋላ ስናወራ ባይ ዘ ወይ ይሄን እየሰራውትኩ እንደዚህ ነገር አጋጥሞ ለገሌ ደውዬ ኦር እንደዚህ አድርጌ ፊክስ አደረኩት ለምሳሌ ሪሞትሊ የሚሰራ ሰው ዋይፋይ ኳስ ቸገረኝ የሆነ ሆቴል ሂጄ እዛ ደግሞ መብራት አልነበረም ሶስተኛ ሆቴል ሂጄ በራይድ ሂጄ ምናምን እንደዛ ነው ላኩል ሲለኝ በጣም በቃ ትልቅ እንትን የሚሰማ ኦ መብራት ጠፋ ቁጭ ይላል ከዛ ደግሞ አይነግርሽም ምን ደረሰስቲ መብራት ጠፍቶኮ ትናንት አቁም ይወልል so ያንን ሪስፖንሲቢሊቲ የሚወስድ ሰው ነው የምፈልገው ስራውን ለራሴ ብሎ መጀመሪያ ላይ ቀደም እንደነሳ ነው በስራው ውስጥ እኔ አድርግበታለሁ እኔ ቀየርበታለሁ ብሎ የሚሰራ ሰው ነው ሁሉም እኔ ጋር የሚሰሩት ልጆች የሆነ ጊዜ ላይ ወጥተው የራሳቸውን ቢዝነስ ቢጀምሩ ከኔ ላይ ደስተኛ ሰው የለም ላይክ አግዛቸዋለሁም
ያው ኮንቴንቴንም ይወታል obviously so ለምሮ እንደዛ የሚሆነው በራሱ ቢዝነስ ለመጀመር የሚያስብ ሰው የሚሰራትን ስራ ስከጥግረስ ለማወቅ ይሞክራል ሪስፖንሲቢሊቲውን ምናምን ሼር ለማድረግ ይሞክራል በዛ ነገር ደግሞ እየተጠቃሚ ይሆናል so ለከሱ ከንፋውቶ መብረር የሚደርስበት ጊዜ ላይ ሲደርስ ወቅት ለቀዋለሽ ይሄዳል ሌላ ሰው በሱ ደግሞ ይተካል እና ስኪል ማተር ያረጋሉ ያው ስኪል ማተር ያረጋል ግን ስኪል መማር ይችላል ሌሎቹ ግን ፐርሰናሊቲው ኤነርጂው እነዚህ ነገሮች ግን ታጋቢበታት እሺ ያ ያ እዚሁ ላይ ትንሽ ጨመር አድርገ ስለ አስተዳደግ ትንሽ ነገር ንገረን እንደ ማንኛውም ኢትዮጵያዊ ايه ከተመልካች የመጣ ጥያቄ ነው አይደለም እንት ነው ትንሽ ሃይፐር ኢንዲፔንደንስ ነት ኖቲስ ስላደረኩብ ትንሽ ስላስተዳደገ እንት ናደረ የማህል ስለሆንኩ ነው ኦ ኢትሽ ብዙ አቴንሽን ሲሰጥሽ እኮ ነው ዲፔንደንት የምትሆነው ማለት ኮንኪ ኢግኖርም ትደረግ ኢግኖርም ትደረግ ማህል ላይ ስትሆን ኢግኖርም ትደረግ ዩዥሊና ወይ ታላቃለ ከዛ ደሞ ታናሽ አለ ሶ አቴንሽን የምትፈልጊበት ሰዓት ላይ ትንሽ መጥቷል ኦ ኖ እና ያ ቤተሰቦች አሪፍ አድርገው ነው ያሳደጉኝ ግን ያን ያህል እያንዳንዷ ነገር ላይ ህይወቴን እንደዚህ ታልተቆጣጠሩትም ሰው የሆን ነገር መሆን ኳስ ተጫዋች መሆን ፈልግ ነበር የረጅም ጊዜ ህልሜ እስከ 9ኛ ክፍል ኳስ ተጫዋች መሆን ነበር እና ፋዘርም በደንብ ይደግፈኝ ነበር ታኬታ ይገዛ የሚሰጠኝ እሱ ነውና ነገ ፈተና እያለ ዛሬ ጌም አለኝ ምናምን ነገር ካልኩት በቃ ማይማም እያበደች ምናምን እሱ ገዝቶ ይመጣል ለበሰ እና ብዙ ነገር በራሴ መንገድ ነው ፊገር አውት አድርጌ ያገኘሁት እሱም የሚለኝ ነገር ለምሮ ብር የምትሰጠው ለምሮ የምታበላሽው ቢጠፋበትስ ብሩን ምናምን ሲሉት እኔ ሰጥቼው አመኘው ሂጄ ሪስፖንሲብል እንዲሆን ነው የምፈልገው ራሱን ራሱ እንዲያርም ነው እንጂ እኔ ተከታትዬ በስልክ የት ነው ያለው ለጓደኛ ደውዬ ምናምን እንደዛ አላደርግም ይል ነበር ፋዘርና ያ ነገር early stage ላይ ለራሴ ህይወት ራሴ ሪስፖንሲብል እንደሆነ ተሰማኝ አርጎኛል አላወቅኩትም ነበር እንደዛ እንደነበር በኋላ ነው ኢፌክቱ የገባኝ የሆነ ያንዳንዱን ነገርን አመጋገቤን አለባበሴን ከጓደኛ ጋር ያለኝ ሪሌሽንሺፕ ምክንያቱም ያሁን ወላጅ እንደዛ ነው የሚያደርገው everything መቆጣጠር ይፈልጋሉ እንደዛ ነበር እግዚአብሔር ይመስገን ጧት ይልኩኛል እንደፈለኩ ዘልይ ጫማ ያልቆ መለሳለሁ ቦርሳዬን ጥየውታለሁ ማታ ገባለሁ ከዛም ማረገው ነገር ኢቭን ትምርት ላይ ጎበዝ ተማሪ ስለነበርኩኝ ማንም አጥናብሮ ኩሽ ያደረገኝ የለም ለክ ትዚስ ዳይ አጥናተብ የተጨክሽክ ያላቀ ፈተና አነገ ከሆነ ከሁለት ቀን በፊት ማትሪክ ያስረኛ ክፍል ያ ሁሉ ጭንቀት ይያለ ያነበብኩት አንድ ሳምንት ማትሞላ ጊዜ ነው ለ12ኛ ክፍል ሰው አንድ አመት ሁሉ ነው የሚያነበው እኔ ሁለት ሳምንት ነው ያነበብኩት የኳስ ጌም ነበር እና ያ ፍሪደም ስለነበረ እምነቱም ስለነበራቸው በቃ ምንም አይሆንም የሚል እምነት ስለነበራቸው እንደ ልቤ እንደሆነ አርጎኛል ግቢም ገብቼ ዳክሬ ያልገባው በግርጓድ ነው ይለም ያ ሁሉ ነገር ሆኖ ተሳክዬ ወጣሁት ያን ፍሪደም ስለሰጡኝ ነው ያ ኦኬ ከዚህ ጋር ያያይዘ ለአንተ ሰክሰስ ምንድነው በራስ ዲፊኒሽን ዲፋይን አድርግልን እስኪ እንት የቅለም እንደሆነ አልወጡ አሁን ገና መተሽ እዚህ ጋር ተፋሽ እንትን ላይ ኮሜንቶች ላይ እንዳንተ ሰክሰስፉል መሆን ፈልጋለሁ እንዳንተ ይያሉ አንተና ሰክሰስን አያይዘው ብዙ ሰዎች እንትን ይላሉ ሶ እንደ እንትን ይያዩ ነው እንደ ሞራል ካምፕ ላይክ ዩ እንደሆነ ነገር እየተከተሉ ነው ያሉት ሶ ያንተ ዲፊኒሽን ምንድነው ያንን አውቀው ነው እየተከተሉ ያሉት ወይስ ምንድነው ዲሳፖይንት አላረገችኝ ጥያቄውን አሪፍ አረገችኝ መልሳ honestly ብዙ ሰው እኔን ህይወት ይፈልጋሉ ይላሉ success ይባል የሆነ የሚታየውን ነገር አይቶ ምናምን oh like he's a dependent or he's running a business now I'm just someone ፈልጋለሁ ሊል ይችላል ግን ኮስቱን ግን አያስበውም ሰው ምን ያህል ነገር ኮስት እንዳደረኩኝ ምን ያህል ጓደኞቼ ጋር እንደተጣላሁ you know ምን ያህል relationships እንደተበላሹብኝ attention ባለመስጠት ከራስሽ ጋር ፋይት የምታረጋቸው ነገሮች ምክንያቱም ከራስ በላይ ጥላት የለም ካይምሮአችን በላይ እኛ ነው የሚያሰንፈን ነገር የለምና እሱን በእያንዳንዱ ቀን ማልፈውን ስትረስ ማንንም ሰው አንደርስታንድ ስለማያደርገው እንደሱ መሆን ፈልጋለሁ ቢል እኔ ግን እንደኔ መሆን አትፈልጉም ነው ማለት ሁሌ ኖ ላይክ ይሄን ይወጣ አትፈልጉት ምክንያቱም እጅግ በጣም ስትረስፉል ነው በጣም ስትረስፉል ነው አሁን ያለፉት 2 3 ወራት ለኔ በጣም ከባድ ነበር ኢቭን አሁን ላይ ራሱ ማለት ነው ትልቁ ለሰክሰስ አንዱ በጣም ማደንቃቸው ሰክሰስፉል ምላቸው ሰዎች የስትረስ ቶለራንሳቸው ነው እንዴት ተቋቋሙት ያን ሁሉ ፕሬሸር በተለይ ደግሞ early stage ላይ በተለይ ሜንተር ሳይኖርሽ ቤተሰብ ገንዘብ ሳይሰጥሽ ኢትዮጵያ ላይ እና በጣም ስትረስፉል ነው ብዙ ሰው ይሄን ህይወት ይፈልጋሉ ይላሉ ሰክሰስ ማለት ይሄ ከሆነና በእነሱ ዴፊኒሽን
እኔን መምሰል ከሆነ ሰክሰስ ሰዩ ዌልካም ግን እንደሚታየው በጣም ኢዚ ፒዚ ሆነ ነገር አይደለም ኢቭን ብዙ አልዝናናም ፊልም አላይም ሙዚቃ ያን ያለ አዳምጥም ኳስ አላይም ከጓደኞቼ ጋር ማታማታ አልወጣም ከፋሚሊ ጋር ብዙ ጊዜ ስኬጁል ሊሆነ እሁድ ነው የምንገናኘው ጧት ለቤተ ክርስቲያን አንድ ሰፈር ሆነን ከሲስተር ጋር ላንዶር ለሁለት ወር ማንገናኝበት ጊዜ አለ በጣም ስሞል ሰርክል ነው ያለው በቀን 16 ሰዓት ምናምን ሰራለው ሰው ለሚመጣው አውቶካም ግዴታው ነው የምጣት ግዴታ አለበት ይሄ ሁሉ ነገር ስላደረኩለት ማለት ነው ግን ያንን ኮስት ማድረግ ይፈልጋለው ይብሶ አላቅም ለኔ ተመችቶኛል ሰው በጣም ስትረስፉል ነው ምናምን ስለ ሰው እንዲያዝንልኝ አይደለም ለኔ በጣም አሪፍ ነው ደስ ብሎኛል ግን ሰው ይሄን ይፈልጋለው ይላስብ ለኔ ማታ ላይ ስተኛ ባደረኳቸው ነገሮች ደስተኝነት ወይም ፕራውድ ከተሰማኝ ሰክሰስን ማያት በእያንዳንዱ አቀን ልኬት ነው እንጂ መጨረሻ ላይ የማገኘው ተከም አይደለም አንዳንዴ ትክክለኛው ነገር በሙሉ አድርገሽ ሁሉን ነገር በስነ ስርዓት ሰርተሽው ነገሮች ላይ መጥቶ ይችላል ከእግዚአብሔር ላይ ፈቅድ ይችላል ሶ የዛኔ ፌል አደረኩ አትይም በዛ መንገድ ውስጥ ግን እያንዳንዱ አቀን ላይ ሙሉ አቅሜን ሰጥቼ ለዛ ነገር አይቻለሁኝ ወይ እና ሁላችንም ደግሞ ራሳችንን ማውሸት አንችልም ካይምሮ አንደበቅም ማታ ስተኚ ጄኖሊ ዛሬ ሙሉ አቅሜ ሰጥቼ ነው የዋልኩት ወይም ደግሞ እሺ ለሰ የሆነ ኬሪየር ላይ ሰምበዲ ስትራግል ያደረገ ነው እኔ ማድረግ ያለብኝ ነገር በሙሉ አርጋለሁ ብሎ ቢያስብም እንኳን የሆነ ያይምሮ ሳይድ ውስጥ ያልነካው የሆነ ፖቴንሻል እንዳለ እሱ ራሱ ያውቃል ለሰው ማይናገረው ያንኩ ማረክች ነበር ግን አራሪ ሞክር ያለው ቻልኩት ነው ያለው ምንድነው ያንን ቦታ ሄጄ ነክቼው እዛ ድረስ ጥግ ድረስ ሄጄ ሰርቻለሁ ሆይ ነው በየቀኑ እሱን ካደረኩኝ እኔ በጣም ሰክሰስፉል ነኝ በየቀኑ ፐርፌክት ይገር ማለት ነው ተጨማሪ ጠይቂያለሽ እሺ ብሩክ እኔ ሶስት ጥያቄዎች አሉኝ የመጀመሪያው ምንድነው ሃየር ማድረግ እንደ ኢንቨስትመንት ነው ብለህ ታስባለህ ወይ ቢሮ ከመክፈት ይልቅ አንደኛው እሱ ነው ሁለተኛ የዛሬ 10 አመት ዮናስን የት እናገኘዋለን ሁለተኛው እሱ ነው በህይወት ሶስተኛው ደግሞ በህይወት በጣም የሚያስደስተ ነገር ምንድነው አመሰግናለሁ ሶ ከትናንት በፊት ነው እና በዚህ ሳምንት የናቫልን የሆነ ኮንቴንት ያዩ ነበርና the team you build is the company you build ይላል ሶ ካምፓኒህም የምትሰራው ነገር ቤዝ የሚያደርገው ቢልድ የምታደርገው ቲም ላይ ነው እና እኔም ምንም ዶ ኤችአር ቀጥሬ ያለሁም ብል ግን ከሚያሳስቡኝ ነገሮች አንዱ ቲሞቼ ናቸው በመፈልገው ደረጃ እየሰሩ ነው ወይ እነሱስ ያደጉበት ነው ወይ እኔ ውስጥ ያሉ ሐሳቦች መሬት ላይ መውረድ ይችላሉ ወይ አሁን ላይ ይወረዱ አይደለም አንፎርቹኔትሊ ምክንያቱም ማሰልጠን ማብቃት እነዛን ሰዎች ኮምፒቴንት ማድረግ ያስፈልጋልና ምንም ጥያቄ የለው ቲም ላይ የሚያሳዝነው ኢንቨስት አድርገህበት ልክ ሊጠቅምህ ሲል በቃ አንተ የምትፈልገው ደረጃ ላይ ሲደርስ ወጥቷል የለም ሂዷል ይዛኔ እሱ ነገሩ ከባድ ያደርገዋል ግን ስቲል ሰው እኔ ምን አደረኩ መሰለ የኔ ስትራቴጂ አሁን ላይ ቲም የሚበዛበት ምክንያት በየሶስት ወሩ ኢንተርንሺፕ አለ ኦፕን ኢንተርንሺፕ ማለት ነው አፕላይ ያደርጋሉ ሰውን መርጣለን ኢንተርን አስገባለን ሶስት ወር እናሰለጥናቸዋለን ኖ ኤክስፔክቴሽን ከነሱ ይማራሉ ከስር ቁጭ ብሎ ከኤዲተሮቹ ስር ከራይተሮቹ ስር ብራም ቁጭ ብሎ ይማራሉ ኤቭሪቲንግ ማለት ነው አንዳንዶቹ በወር ከ15 ቀኑ አሁን እኛ ምን ሰራው ቲም ላይ የገባ ልጅ አለ ላይክ ብቁ ሆኖ ማለት ነው የሆነ ጊዜ ላይ ደግሞ እንደዚሁ አድ ላይ የገባ አንድ ልጅ 3 ወር ነው 4 ወር አካባቢ ሰርቶ በራሱ ወጥቶ የራሱን ስራ ጀመረ ልጅ አለ ሶ ኮንቲኒዩስሊ ኢንተርናት እናስገባለን ቤተክርስቲያናችን የኦርቶዶክስ ቤተክርስቲያን አንድ ቆንጆ ስነ ስርዓት አላት ውዳሴ ማርያም ይጨረሰ ውዳሴ ማርያም ደግሞ ወይ ደግሞ ዳዊት እየደገመ ከሆነ ወይ ደግሞ የዜማ ተማሪ ከሆነ ወደ ኋላ ተመልሶ ውዳሴ ማርያም የሚደግመውን ተማሪ የሚያስተምረው እሱ ነው የኔታ እንደ አዲስ አያስተምሩ የሆኑ ተማሪዎችን ብቁ ያደርጋሉ ከዛ አንድ ላይ ቀላቅለው ያስተምሯቸዋል ሲጮሁ ይሰማል አለ ሁሉም እኩል ነው የሚጮሁት ምናምን ነገር ከዛ ማልቅ ውጭ ብሎ ያዳምጣሉ ልክ ተማሪው አጥንቶ አጥንቶ ብቁ ነኝ ብሎ ሲያስብ ሳቸው ጋር ይመጣል ከዛ በፊት ግን የሚፈትኑት የእሱ ታላላቆች ነው ሲኒየሮች ናቸው ሶ በጣም የሚገርም ስትራቴጂ ነው አንደኛ አትገድባቸው የሆነ ተማሪ ቀድሞ ፐርፎርም አድርጎ አልፎ ሊሄድ ይችላል የሆነ ደግሞ ቀስ ብሎ የሚማር ሰው ይኖራል ሁለተኛ አንድ አስተማሪ ብዙ ተማሪ ሊያወጣ አይችልም ሊያደርግ የሚችለው ነገር በስሩ ብዙ አስተማሪዎችን መፍጠር ነው ስለዚህ ኔጋ የሚሰሩት ልጆች አንዱ የሚማሩት ስኪል ማስተማር ነው የምታውቀው ነገር ለሶሻል ማስተማርም ታትማራለህ ስታስተምርም ደግሞ ስኪልህን በደንብ ኮንክሪት እያደረከው ትመጣለህ
ስለዚህ ኮንቲኒዩስ ሆነ እንት ይኖራል ማለት ነው ሰው ይኖራል ማለት ነው እና በሱ መልኩ ነው እንግዲህ አሁን ላይ ሶልቭ ለማድረግ እየተከምኩበት ያለው ስለሚጠቅመው ሰው ካለ ይሄን ቢጠቀሙ ታሪፍ ነው ብያስባለሁ ሁለተኛ ጠያቂ ወንድ ነበር በ10 አመት ውስጥ ከዛ በፊት ሌላ ጠያቂ አለ አይ አልነበር አይ የለም ይሄ ነው ሶ ፕላን ሳደርግ ብዙ ጊዜ የአምስት አመት ነው የሆነ ካምፓኒ ክሂሌክስ ይባላል ኤዱኬሽናል ፕላትፎርማችን ክሂሌክስም ሲወጣ በአምስት አመት ውስጥ ምን አይነት ነገር ነው ቢልድ ማድረግ የምፈልገው የሚያጓጓኝም የሆነ ማየትም የምፈልገው ነገር እሱ ነው ግን ጎል ሴት ማድረግ በጣም ጠቃሚ ነገር ነው ይባላል የኔ ኤክስፒሪየንስ ግን እንዴት መሰለ በፊት በጣም ግራ ሲገባኝ ጸሎት ሳደርግ ምን እንደው ማድረግ መቻላል ይሄ ነገር እንዴት ነው ሶልቭ ማድረገው ምናምንልና ጸሎት አደርጋለሁ በቃ ጌታ ሆይ እኔ የምፈልገው የዛሬ አመት በዚህ ስራ እንደዚህ ቦታ ላይ መድረስ ነው እንደዚህ ማድረግ ነው የምፈልገው ምናምን ጸሎት አደርግና ያመት ሲመጣ ወደ ኋላ ዞር ብየሳስበው እኔ ጸልይኩት እዛ ማለት ይሄን ያለውት እዚህ የተሻለ ቦታ ነው ተመልሼ ምን አስቤ ነው ወደዛ ጸሎት ያደርኩት ላለው የቱ ጋር ነው ተለያየ ነው አይ ነው እና እንኳን ያልሰማኝ የእውነት ላይ ሁሌ ነው በቃ እንኳን ያልሰማኝ እንዴ ለመሰለ በእኔ እምነት አሁን ያለኛ ፐርስፔክቲቭ የኛ ውቀት ወደፊት ፎርካስት የማድረግ አቅማችን የዛሬ 5 አመት የሚሆነውን ዮናስ ዲተርሚን ማድረግ ፍጹም አይቻል አይደለም የዛሬ 5 አመት የዛሬ 2 አመት ምን አይነት ነገር እንደሚመጣብን አናውቅም ሶ እንደ ህልም ልታስቀምጠው ትችላለህ ያን ነው መሆን የምፈልገው ብለህ ግን አክቹሊ እዛ ቦታ ላይ ትደርሳለህ ሆይ ያን ተችሎት አይደለም እዛ ቦታ የሚያደርስ በተለይ ደግሞ ኃይልህን ምኞትህን ለፈጣሪ የምትሰጥ ከሆነ ጸሎት የምታደርግ ከሆነና መንገዴን አንተ ምራኝ የምትል ከሆነ ማነኝ እኔ የዛሬ አስበው እስኪ የዛሬ 5 አመት እዛ ነው መድረስ የምፈልገው አንተ ምራኝ ምናምን ነገር አይሆንም እንደዛ ወይ መንገዱ ስጠይ ለኔ ወይም ደግሞ ራስህ ሂድ ነው ሊለኝ የሚችለው ስለዚህ ብዙ ጊዜ ፕላን ሳደርግ እንደ ካምፓኒ እንደ ስራ እንደሚሰራ ቢዝነስ እንዳለው ሰው መድረስ ያለብን ነገር ፕላን አደርጋለሁ ግን በዛ መንገድ እኔ ፐርሰናል ይሄዳለኝ ወይ የሚለውን አላቅም መንገዴን እንግዲህ እግዚአብሔር ነው የሚያውቀው ግን ትልቅ ኤዱኬሽናል ፕላትፎርም ቢልድ ማድረግ ፈልጋለሁ የዛሬ 5 አመት 10 አመት ብዙ ወጣቶችን ብዙ ኢንተርፕረነሮችን ብዙ ማርኬቱ ላይ ገብተው ለውጥ ማምጣት የሚችሉ ቤተሰባቸውን ሰፖርት ማድረግ የሚችሉ ሰዎችን ማፍራት ህልሜ ነው ሰው ወደፊትም ማድረገው ነገር እሱ ነው ፐርፌክት ተሰርቶ ታገረሙ የሚያስደስት ነገር ሰው አሁን ቦሪንግ ብሎ ሊያስበኝ ነው የምሬን እኮ ነው አንዳንዴ በጣም ፕሮዳክቲቭ የሆነ ቀን ማሳለፍ በጣም ነው ማለት እዩ አይዋ ጀመረስ እዚሁ ላይክ ጀኑሊ በጣም ፕሮዳክቲቭ የሆነ በቃ ብዙ ሰክሰስፉል ሚቲንግዎች በቃ የሆነ በጣም የለም ኢነርጄቲክ የሚያደርግ የቀን ምናምን ነገር ታሳለፍ ያኔ ነው አንጀቴ የሚርሰው እንጂ ምንም ባደርግ ምክንያቱም ሁሉም ፈን የሚባሉት ነገሮች በሙሉ አድርጊያቸዋለሁ ስፔሻሊ ግቢ ሁኜ ጠጥቻለሁ እዛ ጋር እናቁም ቀጥል እና ማክሲመም የሆነ ደስታ ሊሰጥሽ ይችላል የሆነ ነገር ነገ ግን የለም እና ሳንሰለች ለአመታት ልናደርገው የምንችለው ነገር ቢኖር ስራ ነው ሰው ሳይሰለች መዝናናት አይችልም ሳይሰለች ሁለት ሳምንት ሙሉ ሊዝናና አይችልም አይደለም ለአመታት ያህል ስለዚህ በየጊዜው እንጂ እያረኩት ላደርገው የምችለው ነገር ቢኖር ስራ ነው እና የሚያዝናናኝም የሚያስደስተኝም ስራ መስራት ነው ኢፌክቲቭ የሆነ ስራ መስራት በተደጋጋሚ ላደርገው የምፈልገው እሱን ነው ኢቭን መብላት ራሱ ይሰለቻል የሆነ ጊዜ ላይ ስጋ ከአንድ ሳምንት በላይ ይሰለቻል ሳናስበው ግን ስናደርገው ወይም ረጅም ጊዜ የምናደርገው ነገር ስራ ነው ስራሽን ከወደድከው ደግሞ በቃ ከዛ በላይ ምን አለ ትሩ ፐርፌክት ያ እና መሰግናለን እዚህ ድረስ ለመጣ ሐሳብን ስለአካፈልከን እንግዲህ ከኛ ደግሞ ይቀር ካለ አንተ የምትለው ነገር ካለ እኔ ጋር እንኳን ብዙ የቀረ ነገር አለ ብዬ አላስብም ያው አሪፍ ኮንቨርሴሽን ስለነበረ ብዙ ነገር መማር የሚፈልግ ሰው ተምሮበታል ይያስባለው ማስተላለፍ የሚፈልገው መልእክት እሱ ነው ምናልባት ስለ ኬሊክስ ካላነሳውኝ እንግዲህ አንዴ ከገባሁበት አይቀር ስካው ምንም አይነት ለሚዲያ ያወራሁት ነገር ስለሌለ ኤፕሪል ላይ ላውንች እናደርጋለን ለጥቂት ተማሪዎች ነው ላውንች እናደርገው ብዙ ሰው ላይክ ማሱን ማስተማር አይደለም ጥቂት ሰዎችን ኳሊፋይ ማድረግ ነው አላማው ስለዚህ ለተወሰነ ጊዜ ብቻ ነው ኦፕን የምናደርገው እዛ ኦፕን የተደረገ ጊዜ ውስጥ ሬጅስተር ያደረጉ ተማሪዎች እናስተምራለን ለእያንዳንዱ ክትትል ይኖረዋል ከዛ መልሰን እንዘጋዋለን እነሱን ስንጨርስ ነው ደግሞ ወደ ቀጣዩ መንገባው ያው ክፍያ ይኖረዋል እርግጠኛ ኦፍ ኮርስ ለካል ተናገርኩት ክፍያ በነፃ ነው ይመስለኝ አረ በስማ ማለት እንደዚህ ለፍተንበት ነው በነፃ ምክንያቱም ምንም ያህል ነገር ቢከፍሉ ስፔሻሊ ደግሞ ማርኬቲንግ ላይ
ምንም ይሃል ነገር ቢከፍሉ በወር በሁለት ወር በሶስት ወር ጊዜ ውስጥ የዛን 3 4 ጥፍ ነው የሚያገኙት እና ኢንቨስትመንት ማለት በጣም ታይኒ ኢንቨስትመንት ናትች ካንድ ጫማ ወር ከጫማና ሱሪ ምናም ገዝተህ የምታወጣውን ብር ነው ለክ ቢዝነስ ላይ ኢንቨስትመንት አድርገውና ገንዘብ እንጠይቃለን ኦፍ ኮርስ እንጠይቃለን ግን ድናይ ማድረግ አልፈልግም አገራችን ያለበትን ሲቹዌሽን አፎርድ ማድረግ የማይችል ሰው ይኖራል ምናምን የሆነ አግበስ ባሹኝ ትልቅ ገንዘብ ጠርቼ ምናምን ተማለት አልፈልግም ሶስቱን ያማከለ ፕራይስ ይኖርዋል ግን ደግሞ የለፋንበትን ማግኔት ስላለብን ወነተውስ ዋጋ አንተ ማን ነው ፕራይስ ይኖርዋል ሰው እዛ ላይ ሬጅስተር ማድረግ የምትፈልጉ ሰዎች እንትን ይኖርዋል ምደው ወርክሾፕ ይኖርናል ዌቢናር ወርክሾፕ so online event ነው በኦንላይን ኢቨንት ነው ኮርሱን እናስመርቀው የኮርስ እንት ነው ኮርስ ላውንጂንጉ በዌቢናር ነው የሚሆነው so ዌቢናሩ ላይ ሬጅስተር ለማድረግ የቴሌግራም ቻናል አለ ሞሃን በሳ ሚሊ ቴሌግራም ቻናል እዛ ላይ ገብተው ሊንክ ይቀመጣል so ሬጅስተር አድርገው ዌቢናሩ ላይ ኦፊሻሊ ላውንጅ ሲደረግ ሬጅስተር ማድረግ ይችላሉ ማለት ነው በቃ እንግዲህ ዛን እንገናኛለን thank you last word ፍጠን ምን ብሎ ኮሜንት ያርጉ እዚህ ድረስ የጨረሱ ሰዎች ለማለኔ ነው comment section with for the algorithm okay andi min blo comment yaderga des yale kefelik mohammed sam won ichila mohammed kilex kilex blo comment yaderga kilex kahilex kahil kahilex walat kahil giz amarinya no skill malat no chilot ya kahilot ma so kahil exchange no kahilex ከሄል ኤክስቼንጅ ነው ሶ ከሄል ኤክስ ብሎ ኮሜንት ማድረግ ይችላል ኦኬ አሳብ አስተያየት ካላችሁ በዛው ኮሜንት ሴክሽን ላይ አስቀምጡልን ፒስ አውት